ኦሪት ዘፍጥረት ምዕራፍ አንድ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ እግዚአብሔርም ብርሃኑ መልካም እንደሆነ አየ እግዚአብሔርም ብርሃንና ጨለማን ለየ እግዚአብሔርም ብርሃኑ ቀን ብሎ ጠራው ጨለማውንም ሌሊት አለው ማታም ሆነ ጠዋትም ሆነ አንድ ቀን እግዚአብሔርም በውሆች መካከል ጠፈር ይሁን በውኃና በውሃ መካከልም ይከፈል አለ እግዚአብሔርም ጠፈርን አደረገ ከጠፈርን በታችና ከጠፈር በላይ ያሉትንም ውሆች ለየ እንዲህም ሆነ እግዚአብሔር ጠፈርን ሰማይ ብሎ ጠራው ማታም ሆነ ጠዋትም ሆነ ሁለተኛ ቀን እግዚአብሔርም ከሰማይ በታች ያለው ውኃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ እንዲሁም ሆነ እግዚአብሔርም የብሱን ምድር ብሎ ጠራው የውኃውን ማከማቻውንም ባሕር አለው እግዚአብሔርም ያ መልካም እንደሆነ አየ እግዚአብሔርም ምድርን ዘርን የሚሰጥ ሣርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራውን ዛፍን ታብቀል አለ እንዲሁም ሆነ ምድርም ዘርን የሚሰጥ ሣርንና ቡቃያን እንደወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች እግዚአብሔርም ያ መልካም አየ ማታም ሆነ ጠዋትም ሆነ ሦስተኛ ቀን እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ ለምልክቶች ለዘመናት ለዕለታት ለዓመታት ይሁን በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ እንዲሁም ሆነ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ትልቁ ብርሃን በቀን እንዲሰለጥን ትንሹም ብርሃን በሌሊት እንዲሰለጥን ከዋክብትንም ደግሞ አደረገ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው በቀንም በሌሊትም እንዲሰለጥኑ ብርሃንንና ጨለማን እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ ማታም ሆነ ጠዋትም ሆነ አራተኛ ቀን እግዚአብሔርም አለ ውኃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ እግዚአብሔርም ታላላቆችን አንበሬዎችን ውኃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾችን ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ እግዚአብሔርም ያ መልካም እንደ አየ እግዚአብሔርም እንዲህ ብሎ ባረካቸው ብዙ ተባዙ የባሕርንም ውሃ ሙሉአት ወፎችም በምድር ላይ ይብዙ ማታም ሆነ ጠዋትም ሆነ አምስተኛ ቀን እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደወገኑ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ እንዲሁም ሆነ እግዚአብሔር የምድር አራዊትን እንደወገኑ አደረገ እንስሳውንም እንደወገኑ ወገኑ የመሬት ተንቀሳቃሾችንም እንደ አደረገ እግዚአብሔርም ያ መልካም እንደሆነ አየ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባሕር አሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ያሉ የሚንቀሳቀሱትንም ሁሉ ይግዙ እግዚአብሔርም ሰውን በመልኩ ፈጠረ በእግዚአብሔር መልክ ፈጠረው ወንድና ሴት አድርጎ ፈጠራቸው እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሉአት ግዙአትም የባሕርንም አሶች እና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዙአቸው እግዚአብሔርም አለ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፉንም ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ ለምድርም አራዊት ሁሉ ለሰማዩ ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብሊሁ ናችሁ እንዲሁም ሆነ እግዚአብሔርም ያደረገውን ሁሉ አየ እነሆም እጅግ መልካም ነበር ማታም ሆነ ጠዋትም ሆነ ስድስተኛ ቀን ኦሪት ዘፍጥረት ምዕራፍ ሁለት ሰማይና ምድር ሠራዊታቸውም ሁሉ ተፈጸሙ እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ ዐርፎአልና እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም የሜዳውም ቡቃያ ሁሉ ገና አልበቀለም ነበር እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሠራባት ሰው አልነበረም ነገር ግን ጉም ከምድር ትወጣ ነበር የምድርንም ፊት ሁሉ ታጠጣ ነበር እግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንቻውም የሕይወትን እስትንፋስን እፍ አለበት ሰውም ሕያው ነፍስ ያለው ሆነ እግዚአብሔር አምላክም በምሥራቅ በኤደን ገነት ተከለ የፈጠረውንም ሰው ከዚያ አኖረው እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር ከዚያም ለአራት ክፍል ይከፈል ነበር የአንደኛውም ወንዝ ስም ፌሶን ነው እርሱም ወርቅ የሚገኝበትን የኤውላጥስ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው ከዚያም ሉልና የከበረ ድንጋይ ይገኛል የሁለተኛውም ወንዝ ስም ጊዮን ነው እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው እርሱም በአሦር ምሥራቅ የሚሄድ ነው አራተኛውም ወንዝ ኤፍራጥስ ነው እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ከገነት ዛፍ ሁሉ ትበላለህ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ ከእርሱ በበላህ ቀን ሞትን ትሞታለህና እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው አዳምም ሕያው ነፍስ ላለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ አዳምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊትም ሁሉ ስም አወጣላቸው ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት አንቀላፋም ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋው ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሠራት ወደ አዳምም አመጣት አዳምም አለ ይህች አጥንት ከአጥንቴ ናት ሥጋም ከሥጋዬ ናት እርስዋ ከወንድ ተገኝታለችና ሴት ትባል ስለዚህ ሰው አባቱንና እናቱን ይተዋል በሚስቱም ይጣበቃል ሁለቱም አንድ ሥጋ ይሆናሉ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ አይተፋፈሩም ነበር ኦሪት ዘፍጥረት ምዕራፍ ሶስት እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኰለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ እንበላለን ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም እባቡም ለሴቲቱ አላት ሞትን አትሞቱም ከእርሷ በበላችሁ ቀን ዐይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ሴትቱም ዛፉም ለመብላት ያማረ እንደሆነ ለዐይንም እንደሚያስጎመዥ እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ከፍሬውም ወሰደችና በላች ለባሏም ደግሞ ሰጠችው እርሱም ከእርሷ ጋር በላ የሁለቱም ዐይኖች ተከፈቱ እነርሱም ራቆታቸውን እንደሆኑ አወቁ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው እርሱም አለ በገነት ድምፅህን ሰማሁ ራቆቴንም ስለ ሆንሁ ፈራሁ ተሸሸግሁም እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርስዋ ከዛፉ ሰጠችኝና በላው እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት ሴቲቱም አለች እባብ አሳተኝና በላሁ እግዚአብሔር አምላክም እባቡን አለው ይህን ስላደረህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ በሆድህም ትሄዳለህ አፈርንም በሕይወትህ ዘመን ሁሉ ትበላለህ በአንተና በሴቲቱ መካከል በዘርህና በዘርዋም መካከል ጠላትነትን አደርጋለሁ እርሱ ራስህን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ ለሴትቱም አለ በፀነስሽ ጊዜ ጭንቅሽን እጅግ አበዛለሁ በጭንቅ ትወልጃለሽ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘሱ ዛፍም በልተሃልና ምድር ከአንተ የተነሣ የተረገመች ትሁን በሕይወት ዘመንህም ሁሉ በድካምህ ከእርስዋ ትበላለህ እሾህንና አማኪላን ታበቅልብሃለች የምድርንም ቡቃያ ትበላለህ ወደ ወጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ አፈርንህና ወደ አፈርም ትመለሳለህና አዳምም ለሚስቱ ሔዋን ብሎ ስም አወጣ የሔዋን ሁሉ እናት ናትና እግዚአብሔር አምላክም ለአዳምና ለሚስቱም የቁርበትን ልብስ አደረገላቸው አለበሳቸውም እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደንገነት ገነት አስወጣው የተገኘበትንም መሬት ያርስ ዘንድ አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበት የነበልባል ሰይፍን በኤደን ገነት ምሥራቅ አስቀመጠ ኦሪት ዘፍጥረት ምዕራፍ አራት አዳምም ሚስቱን ሔዋንን አወቀ ጸነሰችም ቃየንንም ወለደች እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች ደግሞም ወንድሙን አቤልን ወለደች አቤልም በግ ጠባቂ ነበር ቃየንም ምድርን የሚያርስ ነበር። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ አቤልም ደግሞ ከበጎቹ በኵራትና ከስቡ አቀረበ እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም ቃየንም እጅግ ተናደደ ፊቱም ጠቆረ እግዚአብሔርም ቃየንን አለው ለምን ተናደድህ ለምንስ ፊትህ ጠቈረ መልካም ብታደርግ ፊትህ የሚበራ አይደለምን መልካም ባታደርግ ግን ኀጢአት በደጅ ታደባለች ፈቃዷም ወደ አንተ ነው አንተ ግን በእርሷ ንገሥባት ቃየንም ወንድሙን አቤልን ወደ ሜዳ እንሂድ አለው በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሣበት ገደለውም እግዚአብሔርም ቃየንን አለው ወንድምህ አቤል ወዴት ነው እርሱም አለ አላውቅም የወንድሜ ጠባቂ እኔ ነኝ አለውም ምን አደረገህ የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል አሁንም የወንድምህን ደም ከእጅህ ለመቀበል አፍዋን በከፈተች በምድር ላይ አንተ የተረገምህ ነህ ምድርንም ባረስህ ጊዜ እንግዲህ ኀይሏን አትሰጥህም በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ ቃየንም እግዚአብሔርን አለው ኀጢአቴ ልሸከማት የማልችላት ታላቅ ናት እነሆ ዛሬ ከምድር ፊት አሳደድኸኝ ከፊትህም እሰወራለሁ በምድርም ላይ ኰብላይና ተቅበዝባዥ ሆናለሁ የሚያገኘኝም ሁሉ ይገለኛል እግዚአብሔርም እርሱን አለው እንግዲህ ቃየንን የገደለ ሁሉ ሰባት እጥፍ ይበቀልበታል እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት ቃየንም ከእግዚአብሔር ፊት ወጣ ከኤድን ወደ ምሥራቅ በኖድ ምድር ተቀመጠ ቃየንም ሚስቱን አወቀ ጸነሰችም ሄኖኽንም ወለደች ከተማም ሠራ የከተማይቱንም ስም በልጁ ስም ሄኖኽ አላት ሄኖኽም ጋይዳን ወለደ ጋይዳድም ሜኤልን ወለደ ሜኤልም ማቱሳኤልን ወለደ ማቱሳኤልም ላሜህን ወለደ ላሜህም ለራሱ ሁለት ሚስቶችን አገባ የአንዲቱ ስም ዓዳ የሁለተኛይቱ ስም ሴላ ነበር። አዳም ያባልን ወለደች እርሱም በድንኳን የሚቀመጥ የዘላኖች አባት ነበር የወንድሙም ስም ዮባል ነበር እርሱም በገናንና መለከትን ለሚይዙ አባት ነበር! ሴላም ደግሞ ከናስና ከብረት የሚቀጠቀጥ ዕቃን የሚሠራውን ቱባልቃይንን ወለደች የቱባልቃይንም እህት ናእማ ነበረች ላሜህም ለሚስቶቹ ለአዳንና ለሴላ አላቸው እናንተ የላሜህ ሚስቶች ቃሌን ስሙ ነገሬንም አድምጡ እኔ ጕልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁና ቃየንን ሰባት እጥፍ ይበቀሉታል ላሜህን ግን ሰባ ሰባት እጥፍ አዳም ደግሞ ሚስቱን አወቀ ወንድ ልጅንም ወለደች ስሙንም ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ለሴትም ደግሞ ወንድ ልጅ ተወለደለት ስሙንም ሄኖስ አለው በዚያን ጊዜም በእግዚአብሔር ስም መጠራት ተጀመረ ኦሪት ዘፍጥረት ምዕራፍ አምስት የአዳም የትውልዱ መጽሐፍ ይህ ነው እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ወንድና ሴት አድርጎ ፈጠራቸው ባረካቸውም ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው አዳምም ሁለት መቶ 3ላሳ ዓመት ኖረ ልጅንም በምሳሌው እንደ መልኩ ወለደ ስሙንም ሴት ብሎ ጠራው አዳምም ሴትን ከወለደ በኋላ የኖረው ሰባት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ አዳምም የኖረበት ዘመን ሁሉ ዘጠኝ መቶ ሰላሳ ዓመት ሆነ ሞተም ሴትም ሁለት መቶ አምስት ዓመት ኖረ ሄኖስንም ወለደ ሴትም ሄኖስን ከወለደ በኋላ የኖረው ሰባት መቶ ሰባት ዓመት ሆነ ወንዶችንም ሴቶችንም ወለደ ሴትም የኖረበት ዘመን ሁሉ ዘጠኝ መቶ አሥራ ሁለት ዓመት ሆነ ሞተም ሄኖስም መቶ ዘጠና ዓመት ኖረ ቃይናንም ወለደ ሄኖስም ቃይናን ከወለደ በኋላ የኖረው ሰባት መቶ አሥራ አምስት ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖስም የኖረበት ዘመን ሁሉ ዘጠኝ መቶ አምስት ዓመት ሆነ ሞተም ቃይናንም መቶ ሰባ ዓመት ኖረ መላልኤልንም ወለደ ቃይናንም መላልኤልን ከወለደ በኋላ የኖረው ሰባት መቶ አርባ ዓመት ሆነ ወንዶችንም ሴቶችንም ወለደ ቃይናንም የኖረበት ዘመን ሁሉ ዘጠኝ መቶ አሥር ዓመት ሆነ ሞተም መላልኤልም መቶ ስድሳ አምስት ዓመት ኖረ ያሬድንም ወለደ መላልኤልም ያሬድን ከወለደ በኋላ የኖረው ሰባት መቶ 3ሳ ዓመት ሆነ ወንዶችንም ሴቶችንም ወለደ መላልኤልም የኖረበት ዘመን ሁሉ ስምንት መቶ ዘጠና አምስት ዓመት ሆነ ሞተም ያሬድም መቶ ስድሳ ሁለት ዓመት ኖረ ሄኖክንም ወለደ ያሬድም ሄኖክን ከወለደ በኋላ የኖረው ስምንት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ያሬድም የኖረበት ዘመን ሁሉ ዘጠኝ መቶ ስድሳ ሁለት ዓመት ሆነ ሞተም ሄኖክም መቶ ስድሳ አምስት ዓመት ኖረ ማቱሳላንም ወለደ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ማቱሳላንም ከወለደ በኋላ የኖረው ሁለት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖክም የኖረበት ዘመን ሁሉ ሦስት መቶ ስድሳ አምስት ዓመት ሆነ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ማቱሳላም መቶ ሰማንያ ሰባት ዓመት ኖረ ላሜህንም ወለደ ማቱሳላም ላሜህን ከወለደ በኋላ የኖረው ሰባት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ሳላም የኖረበት ዘመን ሁሉ ዘጠኝ መቶ ስድሳ ዘጠኝ ዓመት ሆነ ሞተም ላሜህም መቶ ሰማንያ ሁለት ዓመት ኖረ ልጅንም ወለደ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ሥራችን ይህ ያሳረፈናል ሲል ኖኅ ብሎ ጠራው ላሜህም ኖኅን ከወለደ በኋላ የኖረው አምስት መቶ ስድሳ አምስት ዓመት ሆነ ወንዶችንም ሴቶችንም ወለደ ላሜህም የኖረበት ዘመን ሁሉ ሰባት መቶ አርባ ሰባት ዓመት ሆነ ሞተም ኖህም የአምስት መቶ ዓመት ሰው ነበር ኖኅም ሴምን ካምን ያፌትን ወለደ ኦሪት ዘፍጥረት ምዕራፍ ስድስት እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም እርሱ ሥጋ ነውና ዘመኖቹም መቶ ሀያ ዓመት ይሆናሉ አለ በእነዚያ ወራት ኒፍሊም በምድር ላይ ነበሩ ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ እግዚአብሔርም የሰው ክፋት በምድር ላይ እንደ በዛ የልቡም አሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም አዘነ እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ ከሰው እስከ እንስሳ እስከ ተንቀሳቃሾችም እስከ ሰማይ ወፍም ድረስ ስለ ፈጠርኋቸው አለ ኖኅ ግን በእግዚአብሔር ፊት ሞገስን አገኘ የኖኅ ትውልድ እንዲህ ነው ኖኅም በትውልዱ ጻድቅ ፍጹምም ሰው ነበር ኖኅ አካሄዱን ከእግዚአብሔር ጋር አደረገ ኖኅም ሦስት ልጆችን ሴምን ካምን ያፌትንም ወለደ ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች እግዚአብሔርም ምድርን አየ እነሆም ተበላሸች ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር እግዚአብሔርም ኖኅን አለው የሥጋ ሁሉ ፍጻሜ በፊቴ ደርሰዋል። ከእነርሱ የተነሣ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ ከገፈር እንጨት መርከብን ለአንተ ሥራ በመርከቢቱም ጉርጆችን አድርግ በውስጧም በውጭም በቅጥራን ለቅልቃት እርሷንም እንዲህ ታደርጋታለህ የመርከቢቱ ርዝመት ሦስት መቶ ክንድ ወርዷ አምሳ ክንድ ከፍታዋ ሠላሳ ክንድ ይሁን ለመርከቢቱም መስኮትን ታደርጋለህ ከቁመትዋም ክንድ ሙሉ ትተህ ጨርሳት የመርከቢቱንም በር በጎኖ አድርግ ታችኛውንም ሁለተኛውንም ሦስተኛውንም ደርብ ታደርግላታለህ እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውኃን አመጣለሁ በምድር ላይ ያለው ሁሉ ይጠፋል ቃል ኪዳኔንም ከአንተ ጋር አቆማለሁ ወደ መርከብም አንተ ልጆችህንና ሚስትህን የልጆችህንም ሚስቶች ይዘህ ትገባለህ ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ ተባትና እንስት ይሁኑ ከወፍ እንደ ወገኑ ከእንስሳም እንደ ወገኑ ከምድር ተንቀሳቃሾችም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ ከሚበላውም መብል ሁሉ ለአንተ ውሰድ ወደ አንተም ትሰበስባለህ እርሱም ለአንተም ለእነርሱም መብል ይሆናል ኖኅም እንዲሁ አደረገ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ ኦሪት ዘፍጥረት ምዕራፍ ሰባት እግዚአብሔርም ኖኅን አለው አንተ ቤተ ሰቦችህን ሁሉ ይዘህ ወደ መርከብ ግባእ በዚህ ትውልድ በፊቴ ጻድቅ ሆነህ አይችሃለውና ከንጹሓን እንስሳ ሁሉ ሰባት ሰባት ተባትና እንስት ንጹሕ ካልሆነ እንስሳም ሁለት ሁለት ተባትና እንስት ከሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ ከሰባት ቀን በኋላ አርባ ቀንና አርባ ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርሁትንም ፍጥረት ሁሉ ከምድር ላይ አጠፋለሁና ኖኅም እግዚአብሔር እንዳዘዘው ሁሉ አደረገ ኖኅም የጥፋት ውኃ በምድር ላይ በሆነ ጊዜ የስድስት መቶ ዓመት ዕድሜ ነበር ኖኅም ስለ ጥፋት ውኃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ ከንጹሕ እንስሳ ንጹሕም ካልሆነው እንስሳ ከወፎችና በምድር ላይ ከሚንቀሳቀሰውም ሁሉ እግዚአብሔር ኖኅን እንዳዘዘው ሁለት ሁለት ተባትና እንስት እየሆኑ ወደ ኖኅ ወደ መርከብ ውስጥ ገቡ ከሰባት ቀንም በኋላ የጥፋት ውኃ በምድር ላይ ሆነ በኖኅ ዕድሜ በስድስተኛው መቶ ዓመት በሁለተኛውም ወር ከወሩም በዐሥራ ሰባተኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ የሰማይም መስኮቶች ተከፈቱ ዝናቡም አርባ ቀንና አርባ ሌሊት በምድር ላይ ሆነ በዚያውም ቀን ኖኅ ወደ መርከብ ገባ የኖኅ ልጆችም ሴም ካም ያፌትና የኖኅ ሚስት ሦስትም የልጆቹ ሚስቶች ከእርሱ ጋር ገቡ እነርሱም አራዊትም ሁሉ በየወገናቸው እንስሳትም ሁሉ በየወገናቸው በምድር ላይ የሚንቀሳቀሱ ተንቀሳቃሾችም ሁሉ በየወገናቸው ወፎችም ሁሉ በየወገናቸው የሚበሩ ወፎችም ሁሉ ሥጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖኅ ወደ መርከብ ውስጥ ገቡ ሥጋ ከለበሰው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ እግዚአብሔርም በስተኋላው ዘጋበት የጥፋትም ውሃ በምድር ላይ አርባ ቀን ነበር ውኃውም በዛ መርከቢቱንም አነሣ ከምድርም ወደ ላይ ከፍ ከፍ አለች ውሃውም አሸነፈ በምድር ላይም እጅግ በዛ መርከቢቱን በውሃ ላይ ሄደች ውኃውም በምድር ላይ እጅግ በጣም አሸነፈ ከሰማይም በታች ያሉ ታላላቆች ተራሮች ሁሉ ተሸፈኑ ውሃውም ወደ ላይ ዐሥራ አምስት ክንድ ከፍ ከፍ አለ ተራሮችም ተሸፈኑ በምድር ላይ ሥጋ ያለው የሚንቀሳቀሰው ሁሉ ወፍም፣ እንስሳውም አራዊቱም በምድር ላይ የሚርመሰመሰው ተንቀሳቃሹም ሁሉ ሰውም ሁሉ ጠፋ በየብስ የነበረው በአፍንጫው የሕይወት ነፍስ እስትንፋስ ያለው ሁሉ ሞተ በምድር ላይ የነበረውም ሁሉ ከሰው ጀምሮ እስከ እንስሳ ድረስ እስከሚርመሰመሰውም ሁሉ ድረስ እስከ ሰማይ ወፍ ድረስ ተደመሰሰ ከምድርም ተደመሰሱ ኖኅም አብረውት በመርከብ ከነበሩት ጋር ብቻውን ቀረ ውኃውም መቶ አምሳ ቀን በምድር ላይ አሸነፈ ኦሪት ዘፍጥረት ምዕራብ ስምንት እግዚአብሔርም ኖኅን በመርከብም ከእርሱ ጋር የነበረውን አራዊቱን ሁሉ እንስሳውንም ሁሉ አሰበ እግዚአብሔርም በምድር ላይ ነፋስን አሳለፈ ውሃውም ጎደለ የቀላዩ ምንጮች የሰማይም መስኮቶች ተደፈኑ ዝናብም ከሰማይ ተከለከለ ውሃውም ከምድር ላይ እያደር እያደር ቀለለ ከመቶ አምሳ ቀንም በኋላ ውሃው ጎደለ መርከቢቱም በሰባተኛው ወር ከወሩም በዐሥራ ሰባተኛው ቀን በአራራት ተራሮች ላይ ተቀመጠች ውሃውም እስከ አሥረኛው ወር ድረስ ይጎድል ነበር በአስረኛውም ወር ከወሩም በመጀመሪያው ቀን የተራሮቹ ራሶች ተገለጡ ከአርባ ቀንም በኋላ ኖኅ የሠራውን የመርከቢቱን መስኮት ከፈተ ቁራንም ሰደደው እርሱም ወጣ ውኃውም ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ርግብንም ውኃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት ነገር ግን ርግብ እግርዋን የምታሳርፍበት ስፍራ አላገኘችም ወደ እርሱም ወደ መርከብ ተመለሰች ውሃ በምድር ላይ ሁሉ ስለነበር እጁን ዘረጋና ተቀበላት ወደ እርሱም ወደ መርከብ ውስጥ አገባት ከዚያም በኋላ ደግሞ እስከ ሰባት ቀን ቆየ ርግብንም እንደ ገና ከመርከብ ሰደደ ርግብም በማታ ጊዜ ወደ እርሱ ተመለሰች በአፏም እንሆ የለመለመ የወይራ ቅጠል ይዛ ነበር ኖኅም ከምድር ላይ ውኃ እንደ አወቀ ደግሞ እስከ ሰባት ቀን ቆየ ርግብንም ሰደዳት ዳግበኛም ወደ እርሱ አልተመለሰችም በኖኅ ዕድሜ በስድስት መቶ አንድ ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ ኖኅም የመርከቢቱን ክዳን አነሣ እነሆም ውሃው ከምድር ፊት እንደ ደረቀ አየ በሁለተኛውም ወር ከወሩም በሀያ ሰባተኛው ቀን ምድር ደረቀች እግዚአብሔርም ለኖኅ እንዲህ ብሎ ነገረው አንተ ሚስትህንና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ ከአንተ ጋር ያሉትን አራዊት ሁሉ ሥጋ ያላቸውንም ሁሉ ወፎችንና እንሰሶችን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ከአንተ ጋር አውጣቸው በምድር ላይ ይርመስመሱ ይዋሉም በምድርም ላይ ይብዙ ኖኅም ልጆችንና ሚስቱን የልጆቹንም ሚስቶች ይዞ ወጣ አራዊት ሁሉ ተንቀሳቃሾች ሁሉ ወፎችም ሁሉ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ ኖኅም ለእግዚአብሔር መሰውያን ሠራ ከንጹሕ እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ በመሠዊያውም ላይ መሥዋዕትን አቀረበ እግዚአብሔርም መልካሙን መዓዛ አሸተተ እግዚአብሔርም በልቡ አለ ምድርን ዳግመኛ ስለ ሰው አልረግምም የሰው ልብ አሳብ ከታናሽነቱ ጀምሮ ክፉ ነውና ደግሞም ከዚህ ቀድሞ እንዳደረግሁት ሕያዋን ሁሉ እንደገና አልመታም በምድር ዘመን ሁሉ መዝራትና ማጨድ ብርድና ሙቀት በጋና ክረምት ቀንና ሌሊት አያቋርጡም ኦሪት ዘፍጥረት ምዕራፍ ዘጠኝ እግዚአብሔርም ኖህንና ልጆቹን ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሉአት አስፈሪነታችሁና አስደንቃጭነታችሁ በምድር አራዊት በሰማይ ሞፎች በምድር ላይ በሚንቀሳቀሱትም በባሕር አሶች ሁሉ ላይ ይሁን እነርሱም በእጃችሁ ተሰጥተዋል ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ ሁሉን እንደ ለመለመ ቡቃያ ሰጠኋችሁ ነገር ግን ነፍሱ ደሙ ያለችበትን ሥጋ አትብሉ ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ ከአራዊት ሁሉ እጅ እሻዋለሁ ከሰውም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ሰውን በእግዚአብሔር መልክ ፈጥሮታልና እናንተም ብዙ ተባዙ በምድር ላይ ተዋለዱ እርቡባትም እግዚአብሔርም ለኖኅንና ለልጆቹ እንዲህ ብሎ ተናገረ እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡት ለወፎች ለእንስሳትም ለምድር አራዊትም ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል ቃል ኪዳኔንም ለእናንተ አቆማለሁ ሥጋ ያለውም ሁሉ ዳግመኛ በጥፋት ውኃ አይጠፋም ምድርንም ለማጥፋት ዳግመኛ የጥፋት ውኃ አይሆንም እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው ቀስቴን በደመና አደርጋለሁ የቃል ኪዳኑም ምልክት በእኔና በምድር መካከል ይሆናል በምድር ላይ ደመናን በጋረድሁ ጊዜ ቀስቲቱ በደመናው ትታያለች በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውኃ አይሆንም ቀስቲቱም በደመና ትሆናለች በእኔና በምድር ላይ በሚኖሩ ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ እግዚአብሔርም ኖኅን በእኔና በምድር ላይ በሚኖሩ ሥጋ ባለው ሁሉ መካከል ያቆምሁት የቃል ኪዳን ምልክት ይህ ነው አለው ከመርከብ የወጡት የኖኅ ልጆችም እነዚህ ናቸው ሴም ካም ያፌት ካምም የከነዓን አባት ነው የኖኅ ልጆች እነዚህ ሦስቱ ናቸው ከእነርሱም ምድር ሁሉ ተሞላች ኖኅም ገበሬ መሆን ጀመረ ወይንም ተከለ ከወይን ጠጁም ጠጣና ሰከረ በድንኳኑም ውስጥ ራቁቱን ሆነ የከነዓን አባት ካምም የአባቱን ራቁትነት አየ ወደ ውጭም ወጥቶ ለሁለቱ ወንድሞች ነገራቸው ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ የኋሊትም ሄደው የአባታቸውን ራቁትነት አለበሱ ፊታቸውም ወደ ኋላ ነበር! የአባታቸውን ራቁትነት አላዩም ኖኅም ከወይን ጠጅ ስካሩ ነቃ ታናሹ ልጁ ያደረገበትን አወቀ እንዲህም አለ ከነዓን ርጉም ይሁን ለወንድሞቹም የባሪያዎቹ ባሪያ ይሁን እንዲሁም አለ የሴም አምላክ እግዚአብሔር ይባረክ ከነአንም ለእነርሱ ባሪያ ይሁን እግዚአብሔርም ያፌትን ያስፋ በሴምም ድንኳን ይደር ከነዓንም ከእነርሱ ባሪያ ይሁን ኖኅም ከጥፋት ውኃ በኋላ ሦስት መቶ አምሳ ዓመት ኖረ ኖኅም የኖረበት ዘመን ሁሉ ዘጠኝ መቶ አምሳ ዓመት ሆነ ሞተም ኦሪት ዘፍጥረት ምዕራፍ አስር የኖኅ ልጆች የሴም የካም የያፌት ትውልድ ይህ ነው ከጥፋት ውኃ በኋላ ልጆች ተወለዱላቸው የያፌት ልጆች ጋሜር ማጎግ ማዴያውን ይልሳ ቶቤል ሞሳህ ቴራስ ናቸው የጋሜርም ልጆች አስከናዝ ሪፋት ቴርጋማ ናቸው የያዋንም ልጆች ኤሊስ፣ ተርሴስ ኪቲም ሮድኤ ናቸው ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው በየቋንቋቸው በየነገዳቸው በየሕዝባቸው ተከፋፈሉ የካምም ልጆች ኩሽ ምድራይም ፉጥ ከነዓን ናቸው የኩሽም ልጆች ሰባ ኤውላጥ ሰብታ ራዕማ ሰብቃታ ናቸው የራዕማ ልጆችም ሳባ ድዳን ናቸው ኩሽም ናምሩድን ወለደ እርሱም በምድር ላይ ኃያል መሆን ጀመረ እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ የግዛቱም መጀመሪያ በሰናዖር አገር በባቢሎን ኤሪክ አርካድ ካልኔ ናቸው አሦርም ከዚያች አገር ወጣ ነነዌን የረሆቦትን ከተማ ካላህን በነነዌና በካላህ መካከል ሬሴንን ሠራ እርሷም ታላቂቱ ከተማ ናት ምድራይምም ሉዲምን አናሚምን ላህቢምን የንፍታሜልምን ፊትሩስምን ከእነርሱ የፍልስጤም ሰዎች የወጡባቸውን ከሰሉሂምን ቀፍቶሪምንም ወለደ ከነአንም የበኩር ልጁን ሲዶንን ኬጢያውያንንም ኢያቡሳውያንን አሞራውያንንም ጌርጌሳውያንንም ኤዊያውያንንም አሩኬውንንም ሲንንም አራዴዎንንም ሰማሪዎንንም አማቲንም ወለደ ከዚህም በኋላ የከነዓናውያን ነገር ተበተኑ የከነዓናዊውም ወሰን ከሲዶን አንስቶ ወደ ጌራራ በኩል ሲል እስከ ጋዛ ድረስ ነው ወደ ሰዶምና ወደ ገሞራ ወደ አዳምና ወደ ሰቦይም በኩል ሲል እስከ ላሳ ድረስ ነው የካም ልጆች በየነገዳቸውና በየቋንቋቸው እና በየሕዝባቸው እነዚህ ናቸው ለሴምም ደግሞ ልጆች ተወለዱለት እርሱም የያፌት ታላቅ ወንድምና የኤቦር ልጆች ሁሉ አባት የሆነ ነው የሴምም ልጆች ኤላም አሶር አርፋክስት ሉድ አራም ናቸው የአራምም ልጆች ዑፅ ሁል ጌቴር ሞሶሕ ናቸው አርፋክስድም ቃይንምን ወለደ ቃይንምም ሳላን ሳላም ኤቦርን ወለደ ለኤበሩም ሁለት ልጆች ተወለዱለት የአንደኛው ስም ፋሌቅ ነው ምድር በዘመኑ ተከፍላለችና የወንድሙ ስም ዮቅጣን ነው ዮቅጣንም ኤልሞዳድን ሳልፌንም ሀስረሞትንም የራህንም ሀዶራምንም አውዛልንም ደቅላንም ኦባልንም አቢሜሌክንም ሰባንም ኦፌርንም ኤውላጥንም ዮባብንም ወለደ እነዚህ ሁሉ የዮቅጣን ልጆች ናቸው ስፍራቸውም ከማሴ አንስቶ ወደ ስፋር ሲል እስከ ምሥራቅ ተራራ ድረስ ነው የሴም ልጆች በየነገዳቸው በየቋንቋቸው በየምድራቸውና በየሕዝባቸው እነዚህ ናቸው የኖኅ ልጆች ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው አሕዛብም ከጥፋት ውኃ በኋላ በምድር ላይ ከእነዚህ ተከፋፈሉ ኦሪት ዘፍጥረት ምዕራፍ 11። አንድ ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች ከምሥራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ ከዚያም ተቀመጡ እርስ በርሳቸውም ኑ ጡብ እንሥራ በእሳትም እንተኵሰው ተባባሉ ጡብም እንደ ድንጋይ ሆነላቸው የምድርም ዝፍት እንደ ጭቃ ሆነላቸው እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግን ብንስራ በምድር ላይ ሳንበተንም ስማችንን እናስጠራው አሉ እግዚአብሔርም የአዳም ልጆች የሠሩትን ከተማና ግንብ ለማየት ወረደ እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው ለሁሉም አንድ ቋንቋ አላቸው ይህንም ለማድረግ ጀመሩ አሁንም ያሰቡትን ሁሉ ለመሥራት አይከለከሉም ኑ አንድ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው ከተማይቱንም መሥራት ተዉ ስለዚህም ስሟ ባቢሎን ተባለ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኖአቸዋል የሴም ትውልድ ይህ ነው ሴም የመቶ ዓመት ሰው ነበር አርፋክስድንም ከጥፋት ውሃ በኋላ በሁለተኛው ዓመት ወለደ ሴምም አርፋክስድን ከወለደ በኋላ አምስት መቶ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም አርፋክስድም መቶ ሠላሳ አምስት ዓመት ኖረ ቃይንምንም ወለደ አርፋክስድም ቃይንምን ከወለደ በኋላ አራት መቶ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ቃይንምም መቶ ሠላሳ ዓመት ኖረ ሳላንም ወለደ ቃይንምም ሳላን ከወለደ በኋላ ሦስት መቶ ሠላሳ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ሳላም መቶ ሰላሳ ዓመት ኖረ ኤቦርንም ወለደ ሳላም ኤቦርን ከወለደ በኋላ ሦስት መቶ ሰላሳ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ኤቦርም መቶ ሠላሳ አራት ዓመት ኖረ ፋሌቅንም ወለደ ኤቦርም ፋሌቅን ከወለደ በኋላ አራት መቶ ሰላሳ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ፋሌቅም መቶ ሰላሳ ዓመት ኖረ ራግውንም ወለደ ራግውንም ከወለደ በኋላ ፋሌቅ ሁለት መቶ ዘጠኝ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ራግውም መቶ ሰላሳ ሁለት ዓመት ኖረ ሴሮህን ወለደ ራግውም ሴሮህን ከወለደ በኋላ ሁለት መቶ ሰባት ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ሴሮህም መቶ ሰላሳ ዓመት ኖረ ናኮርንም ወለደ ናኮርንም ከወለደ በኋላ ሴሮህ ሁለት መቶ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ናኮርም መቶ ዘጠኝ ዓመት ኖረ ታራንም ወለደ ታራንም ከወለደ በኋላ ናኮር መቶ ሃያ ዘጠኝ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ታራም መቶ ዓመት ኖረ አብራምንና ናኮርን ሃራንንም ወለደ የታራም ትውልድ እንሆ ይህ ነው ታራ አብራምንና ናኮርን ሐራንንም ወለደ ሐራንም ሎጥን ወለደ ሐራንም በተወለደበት አገር በከለዳውያን ኡር በአባቱ በታራ ፊት ሞተ አብራምና ናኮርም ሚስቶቹን አገቡ የአብራም ሚስት ስሟ ሶራ ነው የናኮር ሚስት የሐራን ልጅ ሚልካ ናት ሐራንም የሚልካና የዮሳካ አባት ነው ሶራም መካን ነበረች ልጅ አልነበራትም ታራም ልጁን አብራምንና የልጅ ልጁን የሐራንን ልጅ ሎጥን የልጁንም የአብራምን ሚስት ምራቱን ሶራን ወሰደ ከእርሱም ጋር ወደ ከነአን ምድር ይሄዱ ዘንድ ከከለዳውያን ዑር ወጡ ወደ ካራንም መጡ ከዚያም ተቀመጡ የታራም ዕድሜ ሁለት መቶ አምስት ዓመት ሆነ ታራም በካራን ሞተ ኦሪት ዘፍጥረት ምዕራፍ አስራ ሁለት እግዚአብሔርም አብርሃምን አለው ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ ታላቅ ሕዝብም አደርግሃለሁ እባርክሃለሁም ስምህንም አከብረዋለሁ ለበረከትም ሁን የሚባርኩህንም እባርካለሁ የሚረግሙህንም እረግማለሁ የምድር ነገዶችም ሁሉ በአንተ ይባረካሉ አብርሃምም እግዚአብሔር እንደ ነገረው ሄደ ሎጥም ከእርሱ ጋር ሄደ አብርሃምም ከካራን በወጣ ጊዜ የሰባ አምስት ዓመት ሰው ነበር አብርሃምም ሚስቱን ሣራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኙአቸውን ሰዎች ይዞ ወደ ከነአን ምድር ለመሄድ ወጣ ወደ ከነአንም ምድር ገቡ አብራምም እስከ ሴኬም ስፍራ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ የከነአን ሰዎች በዚያን ጊዜ በምድሩ ነበሩ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሠራ ከዚያም በቤቴል ምሥራቅ ወዳለው ተራራ ወጣ በዚያም ቤቴልን ወደ ምዕራብ ጋይን ወደ ምሥራቅ አድርጎ ድንኳኑን ተከለ በዚያም ለእግዚአብሔር መሠዊያን ሠራ የእግዚአብሔርንም ስም ጠራ አብራምም ከዚያ ተነሣ እየተጓዘም ወደ አዜብ ሄደ በምድርም ራብ ሆነ አብራምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ በምድር ራብ ጸንቶ ነበርና ወደ ግብፅም ለመግባት በቀረበ ጊዜ ሚስቱን ሳራን እንዲህ አላት አንቺ መልከ መልካም ሴት እንደሆንሽ እንሆን ያውቃለሁ። እኔ የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ እኔንም ይገድሉኛል አንቺንም በሕይወት ይተውሻል እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ አብርሃምም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴትቱን እጅግ ውብ እንደሆነች አዩ የፈርዖንም አለቆች አዩአት በፈርዖንም ፊት አመሰገኑአት ሴቲቱንም ወደ ፈርዖን ቤት ወሰዱአት ለአብርሃምም ስለ እርሷ መልካም አደረገለት ለእርሱ በጎችም በሬዎችም አህዮችም ወንዶችና ሴቶች ባሪያዎችም ግመሎችም ነበሩት እግዚአብሔርም በአብራም ሚስት በሶራ ምክንያት ፈርዖንን የቤቱን ሰዎች በታላቅ መክሰፍት መታ ፈርዖንም አብራምን ጠርቶ አለው ይህ ያደረግህብኝ ምንድነው እርሷ ሚስትህ እንደሆነች ለምን አልገልጥክልኝም? ለምንስ እኅቴ አልህ እኔ ሚስት ላደርጋት ወስጃት ነበር አሁንም ሚስትህ እነኋት ይዘሃት ሂድ ፈርዖንም ሰዎቹን ስለ እርሱ አዘዘ እርሱንም ሚስቱንም ከብቱንም ሁሉ ሸኙአቸው ኦሪት ዘፍጥረት ምዕራፍ አስራ አብርሃምም አብራምም ከግብፅ ወጣ እርሱና ሚስቱ ለእርሱ የነበረውም ሁሉ ሎጥም ከእርሱ ጋር ወደ አዜብ ወጡ አብራምም በከብት በብርና በወርቅ እጅግ በለጠገ ከአዜብ ባደረገው በጉዞው ወደ ቤቴል በኩል ሄደ ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንጋይ ተክሎበት የነበረው ነው ያም ስፍራ አስቀድሞ መሠዊያ የሠራበት ነው በዚያም አብራም የእግዚአብሔርን ስም ጠራ ከአብራም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው በአንድነትም ይቀመጡ ዘንድ ምድር አልበቃቸውም የነበራቸው እጅግ ነበርና በአንድነት ሊቀመጡ አልቻሉም የአብራምንና የሎጥን መንጎች በሚጠብቁት መካከልም ጠብ ሆነ በዚያም ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር አብራምም ሎጥን አለው እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ እንዳይሆን እለምንሃለሁ ምድር ሁሉ በፊትህ አይደለችምን ከእኔ ትለይ ዘንድ እለምንሃለሁ አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ አንተም ቀኝን ብትወስድ እኔ ወደ ግራው እሄዳለሁ ሎጥም ዐይኑን አነሣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውኃ የሞላበትን መሆኑን አየ እግዚአብሔርም ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ አር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበር። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ ሎጥም ወደ ምሥራቅ ተጓዘ አንዱም ከሌላው እርስ በርሳቸው ተለያዩ አብራም በከነአን ምድር ተቀመጠ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ እስከ ሰዶምም ድረስ ድንኳኑን አዘዋወረ የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኀጢአተኞች ነበሩ ሎጥ ከተለየው በኋላም እግዚአብሔር አብራምን አለው ዐይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምሥራቅና ወደ ምዕራብ እይ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ዘርህንም እንደ ምድር አሸዋ አድርጋለሁ የምድርን አሸዋን ይቈጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቈጥራል ተነሣ በምድር በርዝመቷም በስፋቷም ሂድ እርሷን ለአንተ እሰጣለሁና አብርሃምም ድንኳኑን ነቀለ መቶም በኬብሮን ባለው በመምሬ የአድባር ዛፍ ተቀምጠ በዚያም ለእግዚአብሔር መሰውያን ሠራ ኦሪት ዘፍጥረት ምዕራፍ አስራ በሰናኦር ንጉስ ንጉሥ በአምራፌል በእላሳር ንጉሥ በአርዮክ በኤላም ንጉሥ በኮሎዶጎምር በአሕዛብ ንጉሥ በቴድአል ዘመን እንዲህ ሆነ ከሰዶም ንጉሥ ከባላ ከገሞራ ንጉሥ ከብርሳ ከአዳማ ንጉሥ ከሰነአብ ከሰቦይም ንጉሥ ከሰምቤር ዞኦር ከተባለች ከቤላ ንጉስም ጋር ሰልፍ አደረጉ እነዚህ ሁሉ በሲዲም ሸለቆ ተሰብስበው ተባበሩ ይኸውም የጨው ባሕር ነው ዐሥራ ሁለት ዓመት ለኮሎዶጎምር ተገዝተው ነበር በዐሥራ ሦስተኛው ዓመት ዐመፁ በዐሥራ አራተኛውም ዓመት ኮሎዶጎምርን ከእርሱ ጋር የነበሩት ነገሥታት መጡ ራፋይምን በአስጣሮት ቃርናይም ዙዚምንም በሃም ኤሚምንም በሴዊ ቄርያታይም መቱ የሆር ሰዎችንም በሴይር ተራራቸው በበረሃ አጠገብ እስካለች እስከ ኤልፋራን ድረስ መቱ ተመልሰውም ቃዴስ ወደ ተባለች ወደ ዓይንሚሲፓጥ መጡ የአሜሌቅን አገር ሁሉና ደግሞ በሐሴሶን ታማር የነበረውን አሞራውያንን መቱ የሰዶም ንጉሥና የገሞራ ንጉሥ የአዳማ ንጉሥና የሰቦይም ንጉሥ ዛኦር የተባለች የቤላ ንጉስም ወጡ እነዚህ ሁሉ በሲዳም ሸለቆ በእነርሱ ላይ ለሰልፍ ወጡ የኤዳምን ንጉሥ ኮሎዶጎምርን የአሕዛብን ንጉሥ ቴድኤልን የሰናኦርን ንጉሥ አምራፌልን የእላሳርን ንጉሥ ኦርዮክን ለመውጋት አምስቱ ነገሥታት በእነዚህ በአራቱ ላይ ወጡ በእስዲም ሸለቆ ግን የዝፍት ጒድጓዶች ነበሩት የሰዶም ንጉሥ የገሞራ ንጉሥም ሸሹና ወደዚያ ወደቁ የቀሩትም ወደ ተራራ ሸሹ የሰዶምንና የገሞራን ከብት ሁሉ መብላቸውንም ሁሉ ወስደው ሄዱ በሰዶም ይኖር የነበረውን የአብራምን የወንድም ልጅ ሎጥን ደግሞ ከብቱንም ወስደው ሄዱ አንድ የሸሸ ሰውም መጣ ለዕብራዊውም ለአብራም ነገረው እርሱም የኤሴኮልን ወንድምና የአውናን ወንድም በሆነ በአሞራዊ መምሬ የአድባር ዛፍ ይኖር ነበር እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር አብራምም ወንድሙ እንደ ተማረከ በሰማ ጊዜ በቤቱ የተወለዱትን ሦስት መቶ ዐሥራ ስምንት ብላቴኖች አሰለፈ ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ ብላቴኖቹም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው መታቸውም በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው ከብቱንም ሁሉ አስመለሰ ደግሞም ወንድሙን ሎጥንና ከብቶቹን ሴቶችንና ሕዝቡን ደግሞ መለሰ ኮሎዶ ኮሎዶጎምርና ከእርሱ ጋር የነበሩትን ነገሥታት ወክቶ ከተመለሰ በኋላ የሰዶም ንጉሥ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ የሳሌም ንጉሥ መልኬጼዴቅም እንጀራንና የወይን ጠጅን አወጣ እርሱም የልዑል እግዚአብሔር ካህን ነበር ባረከውም አብራም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ጠላቶችህን በእጅህ የጣልልህ ልዑል እግዚአብሔር የተባረከ ነው አለው አብራምም ከሁሉ አሥራትን ሰጠው የሰዶም ንጉስም አብራምን ሰዎችን ስጠኝ ከብቱንን ግን ለአንተ ውሰድ አለው አብራምም የሰዶምን ንጉሥ አለው ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለው አንተ አብራምን ባለጠጋ አደረግኩት እንዳትል ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ መዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ ኦሪት ዘፍጥረት ምዕራፍ አስራ ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብራም መጣ እንዲህ ሲል አብራም ሆይ አትፍራ እኔ ለአንተ ጋሻህ ነኝ ዋጋህም እጅግ ታላቅ ነው አብራምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ እኔም ያለ ልጅ እሄዳለሁ የቤቴም መጋቢ የደማስቆ ሰው ይህ ኤሊዔዘር ነው አለ አብራምም ለእኔ ዘር አልሰጠኸኝም እነሆ በቤቴ የተወለደው ሰው ይወርሰኛል አለ እነሆም የእግዚአብሔር ቃል እንዲህ ሲል መጣለት ይህ አይወርስህም ነገር ግን ከጉልበትህ የሚወጣው ይወርስሃል ወደ ሜዳም አወጣውና ወደ ሰማይ ተመልከት ከዋክብትንም ልትቈጥራቸው ትችል እንደሆን ቁጥር አለው ዘርህም እንደዚሁ ይሆናል አለው አብራምም በእግዚአብሔር አመነ ጽድቅም ሆኖ ተቈጠረለት ይህችን ምርድር ትወርሳት ዘንድ እንድሰጥህ ከከለዳውያን ዑር ያወጣውህ እግዚአብሔር እኔ ነኝ አለው አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ እርሱም የሦስት ዓመት ጊደር የሦስት ዓመት ፍየልም የሦስት ዓመት በግም ዋኖስም እርግብም ያዝልኝ አለው እነዚህንም ሁሉ ወሰደለት በየሁለትም ከፈላቸው የተከፈሉትንም በየወገኑ ትይዩ አደረጋቸው ወፎችን ግን አልከፈለም አሞራዎችም በሥጋው ላይ ወረዱ አብራምም አባረራቸው ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት እነሆም ድንጋጤና ታላቅ ጨለማ ወደቀበት አብራምንም አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ ወቅ! ባሪያዎች አድርገውም አራት መቶ ዓመት ያስጨንቋቸዋል ደግሞም በባርነት በሚገዙአቸው ሕዝብ ላይ እኔ ፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ አንተ ግን ወደ አባቶችህ በሰላም ትሄዳለህ በመልካም ሽምግልና ትቀበራለህ በአራተኛውም ትውልድ ግን ወደዚህ ይመለሳሉ የአሞራውያን ኀጢአት ገና አልተፈጸመምና ፀሓይም በገባች ጊዜ ታላቅ ጨለማ ሆነ የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ ቄናውያንን ቄኔዛውያንንም ቀድሞውያንንም ኬጢያውያንንም ፌርዛውያንንም ራፋይምንም አሞራውያንንም ከነዓናውያንንም ጌርጌሳውያንንም ኢያቡሳውያንንም ኦሪት ዘፍጥረት ምዕራፍ አስራ ስድስት የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት ሶራም አብራምን እነሆ እንዳልወልድ እግዚአብሔር ዘጋኝ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው አብራምም የሶራን ቃል ሰማ አብራምም በከነዓን ምድር ዐሥር ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ሆነው ዘንድ ሰጠችው እርሱም ወደ አጋር ገባ አረገዘችም እንዳረገዘችም ባየች ጊዜ መቤቷን በዓይንዋ ቃለለች ሶራም አብራምን መገፋቴ በአንተ ላይ ይሁን እኔ ባሪያዬን በብብትህ ሰጠሁህ እንዳረገዘችም ባየች ጊዜ እኔን በዓይንዋ ቃለለችኝ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው አብራምም ሶራን እነሆ ባሪያሽ በእጅሽ ናት እንደ ወደድሽ ባት አላት ሶራም ባሰቃየቻት ጊዜ አጋር ከፊትዋ ኮበለለች የእግዚአብሔርም መልአክም በውሃ ምንጭ አጠገብ በበረሃ አገኛት ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ ወዴትስ ትሄጃለሽ አላት እርሷም እኔ ከእመቤቴ ከሶራ የኮበለልሁ ነኝ አለች የእግዚአብሔርም መልአክ ወደ እመቤትሽ ተመለሺ ከእጅዋም በታች ሆነች ተገዢ አላት የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ ከብዛቱም የተነሣ አይቈጠርም አላት የእግዚአብሔር መልአክም አላት እነሆ አንቺ ጸንሰሻል ወንድ ልጅንም ትወልጃለሽ ስሙንም እስማኤል ብለሽ ትጠሪዋለሽ እግዚአብሔር መቸገርሽን ሰምቷልና እርሱም የበዳ አህያን የሚመስል ሰው ይሆናል እጁ በሁሉ ላይ ይሆናል የሁሉም እጅ ደግሞ በእርሱ ላይ ይሆናል እርሱም በወንድሞቹ ሁሉ ፊት ይኖራል እርሷም ይነግራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራችው የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና ስለዚህም የዚያ ጐድጓድ ስም ለሃይሮኢ ተብሎ ተጠራ እርሱም በቃዴስና በባሬድ መካከል ነው አጋርም ለአብራም ወንድ ልጅን ወለደችለት አብራምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው አጋር እስማኤልን ለአብራም በወለደች ጊዜ አብራም የሰማንያ ስድስት ዓመት ሰው ነበር ኦሪት ዘፍጥረት ምዕራፍ አስራ ሰባት አብራምም የዘጠና ዘጠኝ ዓመት ሰው በሆነ ጊዜ እግዚአብሔር ለአብራም ተገለጠለትና እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹምም ሁን ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ አለው አብራምም በግንባሩ ወደቀ እግዚአብሔርም እንዲህ ብሎ ተናገረው እነሆ ቃል ኪዳኔ ከአንተ ጋር ነው ለብዙ አሕዛብም አባት ትሆናለህ ከዛሬም ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ ነገር ግን ስምህ አብርሃም ይሆናል ለብዙ አሕዛብ አባት አድርጊሃለሁና እጅግም አበዛሃለሁ ሕዝብም አደርግሃለሁ ነገሥታትም ከአንተ ይወጣሉ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘርህ ጋር በትውልዳቸውም ለዘላለም ኪዳን አቆማለሁ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርበትን ምድር የከነአን ምድር ሁሉ ለዘላለም ግዛት ይሆንህ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ አምላክም እሆናቸዋለሁ እግዚአብሔርም አብርሃምን አለው አንተ ደግሞ ቃል ኪዳኔን ትጠብቃለህ አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው ከእናንተ ወንድ ሁሉ ይገረዝ የቁልፋታችሁንም ሥጋ ትገረዛላችሁ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል የስምንት ቀን ልጅ ይገረዝ በቤት የተወለደ ወይም ከዘራችሁ ያይደለ በብር ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ በቤትህ የተወለደ በብርህም የተገዛ ፈጽሞ ይገረዝ ቃል ኪዳኔም በሥጋችሁ የዘላለም ቃል ኪዳን ይሆናል የቁልፈቱን ሥጋ ያልተገረዘ ቈላፍ ሰው ሁሉ ያች ነፍስ ከወገንዋ ተለይታ ትጥፋ ቃል ኪዳኔን አፍርሳለችና እግዚአብሔርም አብርሃምን አለው የሚስትህን የሦራን ስም ሶራ ብለህ አትጥራ ስሟ ሳራ ይሆናል እንጂ እባርካታለሁ ደግሞም ከእርሷ ልጅ እሰጥሃለሁ እባርካትማለሁ የአሕዛብም እናት ትሆናለች የአሕዛብም ነገሥታት ከእርሷ ይወጣሉ አብርሃምም በግንባሩ ወደቀ ሳቀም በልቡ አለ የመቶ ዓመት ሰው በውኑ ልጅ ይወልዳልን ዘጠና ዓመት የሆናትም ሣራ ትወልዳለችን አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር አለው እግዚአብሔርም አለ በእውነት ሚስትህ ሣራ ወንድ ልጅን ትወልድልሃለች ስሙንም ይስሐቅ ብለህ ትጠራዋለህ ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ ስለ እስማኤልም ሰምችሃለሁ እነሆ ባርኬዋለሁ ፍሬያማም አድርገዋለሁ። እጅግም አበዛዋለሁ ዐሥራ ሁለት አለቆችንም ይወልዳል ታላቅ ሕዝብም እንዲሆን አድርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ ንግግሩንም ከእርሱ በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ አብርሃምም ልጁን እስማኤልን በቤቱም የተወለዱለትን ሁሉ በብሩም የገዛቸውን ሁሉ ከአብርሃም ቤተሰብ ወንዶችን ሁሉ ወሰደ የቁልፈታቸውንም ሥጋ እግዚአብሔር እንዳለው በዚያ ቀን ገረዘ አብርሃምም የቁልፈቱን ሥጋ በተገረዘ ጊዜ የዘጠና ዘጠኝ ዓመት ሰው ነበር። ልጁ እስማኤልም የቍልፈቱን ሥጋ በተገረዘ ጊዜ የአሥራ ሦስት ዓመት ልጅ ነበር። በዚያ ቀን አብርሃም ተገረዘ ልጁ እስማኤልም በቤት የተወለዱትና በብር ከእንግዶች የተገዙት የቤቱ ሰዎች ሁሉ ከእርሱ ጋር ተገረዙ ኦሪት ዘፍጥረት ምዕራፍ አስራ ስምንት በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት አይኑንም አነሣና እነሆ ሦስት ሰዎች በፊቱ ቆመዋየ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነሥቶ ሮጦ ወደ ምድርም ሰገደ እንዲህም አለ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ሆነ ባሪያህን አትለፈኝ ብዬ እለምንሃለሁ ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ከዚህችም ዛፍ በታች ዕረፉ ቁራሽ እንጀራም ላምጣላችሁ ልባችሁንም ደግፉ ከዚያም በኋላ ትሄዳላችሁ ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳልክ አድርግ አሉት አብራምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሦስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ ለውሺውም እንጎቻም አድርጊ አላት አብርሃምም ወደ ላሞቹ ሮጠ እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው ያዘጋጅም ዘንድ ተቻኰለ እርጎና ወተትም ያዘጋጀውንም ጥጃ አመጣ በፊታቸውም አቀረበው እርሱም ከዛፉ በታች በፊታቸው ቆሞ ነበር እነርሱም በሉ እነርሱም ሚስትህ ሣራ ወዴት ናት አሉት እርሱም በድንኳኑ ውስጥ ናት አላቸው እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ ሚስትህ ሳራም ልጅን ታገኛለች አለ ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው ማርጅተው ነበር በሴቶች የሚሆነውንም ልማድ ከሳራ ተቋርጦ ነበር ሳራም በልቧ እንዲስትል ሳቀች ካረጀሁ በኋላ በውኑ ፍትወት ይሆንልኛልን ጌታዬም ፈጽሞ ሸምግሎአል እግዚአብሔርም አብርሃምን አለው ካረጀሁ በኋላ በውኑ ወልዳለሁን ስትል ሣራ ለምን ሳቀች በውኑ ለእግዚአብሔር የሚሳነው ነገር አለን የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ ሳራም ልጅን ታገኛለች ሳራም ስለ ፈራች አልሳቅሁም ስትል ካደች እርሱም አይደለም ሳቅ ሽንጂ አላት ሰዎቹም ከዚያ ተነሥተው ወደ ሰዶም አቀኑ አብርሃምም ሊሸኛቸው አብሮአቸው ሄደ እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቶአልና ኀጢአታቸውም እጅግ ከብዳለችና እንግዲህስ ወደ እኔ መጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ እንዲሁም ባይሆን አውቃለሁ ሰዎቹም ከዚያ ፊታቸውን አቀኑ ወደ ሰዶምም ሄዱ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር አብርሃምም ቀረበ አለም በውኑ ጻድቁን ከኀጢአተኛው ጋር ታጠፋለህን አምሳ ጻድቅን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን ከተማይቱንስ በእርሷ ስለሚገኙ አምሳ ጻድቃን አትምርምን ይህ ከአንተ ይራቅ ጻድቁን ከኀጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኀጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን እግዚአብሔርም በሰዶም በከተማይቱ ውስጥ አምሳ ጻድቅ ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ አብርሃምም መለሰ አለም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርሁ ከአምሳው ጻድቃን አምስት ቢጐድል ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን ከዚያ አርባ አምስት ባገኝ አላጠፋም አለ ደግሞም ተናገረው እንዲህም አለ ምናልባት ከዚያ አርባ ቢገኙሳ እርሱም ለአርባው ስል አላደርገውም አለ እርሱም ጌታዬ አይቈጣ እኔም እናገራለሁ ምናልባት ከዚያ ሰላሳ ቢገኙሳ አለ እርሱም ከዚያ ሰላሳ ባገኝ አላጠፋም አለ ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርሁ ምናልባት ከዚያ ሀያ ቢገኙሳ አለ እርሱም ከዚያ ሀያ ቢገኙ ስለ ሀያው አላደርገውም አለ እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ ያይቆጣ ምናልባት ከዚያ አስር ቢገኙሳ አለ እርሱም ስለ አሥሩ አላጠፋትም አለ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ አብርሃምም ወደ ስፍራው ተመለሰ ኦሪት ዘፍጥረት ምዕራፍ አስራ ዘጠኝ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ሎጥም በሰዶም በር ተቀምጦ ነበር ሎጥም ባያቸው ጊዜ ሊቀበላቸው ተነሣ ፊቱንም ደፍቶ ወደ ምድር ሰገደ አላቸውም ጌቶች ሆይ ወደ ባሪያችሁ ቤት አቅኑ ከዚያም እደሩ እግራችሁንም ታጠቡ ነገ ማልዳችሁም መንገዳችሁን ትሄዳላችሁ እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት እጅግም ዘበዘባቸው ወደ እርሱም አቀኑ ወደ ቤቱም ገቡ ማዕድ አቀረበላቸው ቂጣንም ጋገረ እነርሱም በሉ ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት ሎጥንም ጠርተው እንዲህ አሉት በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው እናውቃቸው ዘንድ ወደ እኛ አውጣቸው ሎጥም ወደ እነርሱ ወደ ደጅም ወጣ መዝጊያውንም በኋላው ዘጋው እንዲህም አለ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ እነርሱን ላውጣላችሁ እንደ ወደዳችሁም አድርጓቸው በእነዚህ ሰዎች ብቻ ምንም አታድርጉ እነርሱም በጠራዬ ጥላ ሥር ገብተዋልና እነርሱም ወዲያ ሂድ አሉት ደግሞም እንዲህ አሉ ይህ ሰው በእንግድነት ለመኖር መጣ ፍርዱንም ይፈርድ ዘንድ ይፈልጋል አሁን በአንተ ከእነርሱ ይልቅ ክፉ እናድርግብሃለን ሎጥንም እጅግ ተጋፉት የደጁንም መዝጊያ ለመስበር ቀረቡ ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት መዝጊያውንም ዘጉት በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ሁለቱም ሰዎች ሎጥን አሉት ከዚህ ሌላ ማን አለህ አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ እና እናጠፋውም ዘንድ እግዚአብሔር ሰዶናል። ሎጥም ወጣ ልጆቹን ለሚያገቡት ለአማቾቹም ነገራቸው አላቸውም ተነሱ ከዚህ ስፍራ ውጡ እግዚአብሔር ይህችን ከተማ ያጠፋልና ለአማቾቹ ግን የሚያፈዝባቸው መሰላቸው ጎህም በቀደደ ጊዜ መላእክት ሎጥን ተነሣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ውሰድ በከተማይቱ ኀጢአት እንዳትጠፋ እያሉ ያስቸኩሉት ነበር እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን የሴቶች ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት ወደ ሜዳም ካወጧቸው በኋላ እንዲህ አለው ራስህን አድን ወደ ኋላህ አትይ በዚህም ዙሪያ ሁሉ አትቁም እንዳትጠፋም ወደ ተራራው ሸሽተህ አምልጥ ሎጥም አላቸው ጌቶች ሆይ እንዲህስ አይሁን እነሆ ባሪያህ በፊትህ ሞገስ አግኝተዋል። ነፍሴን ለማዳን ያደረክልኝ ምሕረትንም አብዝተሃል ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት እርሷም ትንሽ ናት ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ እርሷ ትንሽ ከተማ አይደለችምን እርሱም አለው የተናገርካትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንኸኝን ተቀብያለሁ በቶሎ ወደዚያ ሸሽተህ አምልጥ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና ስለዚህም የዚያች ከተማ ስም ዞአር ተባለ ሎጥ ወደ ዞዓር በገባ ጊዜ ፀሐይ በምድር ላይ ወጣች እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትንና ዲን አዘነበ እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ የሎጥም ሚስት ወደ ኋላዋ ተመለከተች የጨው ሐውልትም ሆነች አብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሣ ወደ ሰዶምና ወደ ገሞራ በዚያች አገር ወዳለውም ምድር ሁሉ ተመለከተ እነሆም የአገሪቱ ጢስ እንደ እቶን ጢስ ሲነሣ አየ እግዚአብሔርም እነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው ሎጥ ተቀምጦባት የነበረውንም ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው ሎጥም ከዞዓር ወጣ በዞዓር ይቀመጥ ዘንድ ስለ ፈራም ከሁለቱ ሴቶች ልጆች ጋር በተራራ ተቀመጠ በዋሻም ከሁለቱ ሴቶች ልጆች ጋር ተቀመጠ ታላቂቱም ታናሺቱን አለቻት አባታችን ሸመገለ በምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው ከምድር ላይ የለም ነይ። አባታችንንም የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ ከአባታችንም ዘር እናስቀር በዚያችም ሌሊት አባታቸውን የወይን ጠጅ አጠጡት ታላቂቱም ገባች ከአባቷም ጋር ተኛች እርሱም ስትተኛና ስትነሣ አላወቀም በነገውም ታላቂቱ ታናሺቱን አለቻት እነሆ ትናንትና ከአባቴ ጋር ተኛሁ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣው አንቺም ግቢና ከእርሱ ጋር ተኚ ከአባታችንም ዘር እናስቀር አባታቸውንም በዚያች ሌሊት ደግሞ የወይን ጠጅ አጠጡት ታናሺቱም ገብታ ከእርሱ ጋር ተኛች እርሱም ስትተኛና ስትነሣ አላወቅም። የሎጥም ሁለቱ ሴቶች ልጆች ከአባታቸው ጸነሱ! ታላቂቱም ወንድ ልጅ ወለደች ስሙንም ሞዓብ ብላ ጠራችው እርሱም እስከ ዛሬ የሞዓባውያን አባት ነው ታናሺቱም ደግሞ ወንድ ልጅ ወለደች ስሙንም የወገኔ ልጅ ስትል አሞን ብላ ጠራችሁ እርሱም እስከ ዛሬ የአሞናውያን አባት ነው ኦሪት ዘፍጥረት ምዕራፍ ሃያ አብራምም ከዚያ ተነሥቶ ወደ አዜብ ምድር ሄደ በቃዴስና በሱር መካከልም ተቀመጠ በጌራራም በእንግድነት ተቀመጠ አብርሃምም ሚስቱን ሳራን እህቴናት ናት አለ የጌራራ ንጉሥ አቢሜሌክም ላከና ሳራን ወሰዳት እግዚአብሔርም ሌሊት በሕልም ወደ አቢሜሌክ መጣ እንዲህም አለው እነሆ አንተ ስለ ወሰድኻት ሴት ምውት ነህ እርሷ ባለ ባል ናትና ግን አልቀረባትም ነበር እንዲህም አለ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን እህቴናት ያለኝ እርሱ አይደለምን እርሷም ደግሞ ራሷ ወንድሜ ነው አለች በልቤ ቅንነትና በእጄ ንጹሕነት ይህን አደረግሁ እግዚአብሔርም በህልም አለው ይህን በልብህ ቅንነት እንዳደረህ እኔ አወቅሁ እኔም ደግሞ በፊቴ ኀጢአትን እንዳትሰራ ከለከልሁህ ስለዚህም ትነካት ዘንድ አልተውህም አሁንም የሰውየውን ሚስት መልስ ነቢይ ነውና ስለ አንተም ይጸልያል ትድናለህም ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ አብሜሌክም በነጋታው ማለደ ባሪያዎቹንም ሁሉ ጠራ ይህንንም ነገር ሁሉ በጆሮአቸው ተናገረ ሰዎቹም እጅግ ፈሩ አቢሜሌክም አብርሃምን ጠርቶ አለው ይህ ያደረግህብን ምንድነው ነው ምንስ ክፉ ሠራሁብህ በእኔና በመንግሥቴ ላይ ትልቅ ኀጢአት አውርደሃልና የማይገባ ሥራ በእኔ ሠራህብኝ አቢሜሌክም አብርሃምን አለው ይህን ማድረግህ ምን አይተህ ነው አብርሃምም አለ በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ ለሚስቴም ሲሉ እንደሚገድሉኝ ስላሰብሁ ነው እርሷም ደግሞ በእውነት እህቴናት ናት የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት ለእኔም ሚስት ሆነች እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኋት በገባንበት አገር ሁሉ ለእኔ የምታደርጊው ወሮታ ይህ ነው ወንድሜ ነው ብለሽ ስለ እኔ ተናገሪ አቢሜሌክም በጎችንና ላሞችን ወንዶችንና ሴቶችን ባሪያዎችን አመጣ ለአብርሃምም ሰጠው ሚስቱን ሳራንም መለሰለት አቢሜሌክም እነሆ ምድሬ በፊትህ ናት በወደድኸው ተቀመጥ አለ ሳራንም አላት እነሆ ለወንድምሽ ሺህ ሚዛን ብር ሰጠሁት ያም እነሆ ከአንቺ ጋር ባሉት ሁሉ ፊት የዐይኖች መሸፈኛ ይሆንሽ ጽድቅሽ ለሰዎች ሁሉ እና አብርሃምም ወደ እግዚአብሔር ጸለየ እግዚአብሔርም አቢሜሌክን ሚስቱንም ባሪያዎቹንም ፈወሳቸው እነርሱም ወለዱ እግዚአብሔር ለአብርሃም ሚስት በሣራ ምክንያት በአቢሜሌክ ቤት ማኅፀኖች ሁሉ በፍጹም ዘግቶ ነበርና ኦሪት ዘፍጥረት ምዕራፍ ሃ አንድ እግዚአብሔርም እንደተናገረው ተናገረው ሣራን አሰበ እግዚአብሔርም እንደተናገረው ተናገረው ለሣራ አደረገላት ሳራም ጸነሰች እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት አብርሃምም የተወለደለትን ሳራ። የወለደችለትን የልጁን ስም ይስሐቅ ብሎ ጠራው አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛ ቀን ገረዘው አብርሃምም ልጁን ይስሐቅ በተወለደለት ጊዜ የመቶ ዓመት ዕድሜ ነበር። ሣራም እግዚአብሔር ሳቅ አድርጎልኛል ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች ደግሞም ሳራ ልጆችን እንድታጠባ ለአብርሃም ማን በነገረው በእርጅናው ልጅን ወልጀለታለሁና አለች ሕፃኑም አደገ ጡትንም ከመጥባት ተቋረጠ አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ ሣራም ግብፃዊቱ አገር ለአብርሃም የወለደችለትን ልጅ ሲስቅ አየችው አብርሃምንም ይህችን ባሪያ ከነልጅዋ አሳድድ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት እግዚአብሔርም አብርሃምን አለው ስለ ባሪያህና ስለ ብላቴናው አትዘን ሣራም የምትነግርህን ቃል ሁሉ ስማ በይስሐቅ ዘር ይጠራልሃልና የባሪያየቱን ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና አብርሃምም አልዶ ተነሳ እንጀራንም ወሰደ የውሃ አቁማዳንም ለአጋር በትከሻዋ አሸከማት ብላቴናውንም ሰጥቶ አስወጣት እርሷም ሄደች በቤርሳቤብህም ምድረ በዳ ተቅበዘበዘች ውሃውም ከአቁማዳው አለቀ ብላቴናውም ከአንድ ቁጥቋጦ በታች ጣለችው እርሷም ሄደች ብላቴናው ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ ባንጻሩ ተቀመጠች ፊት ለፊትም ተቀመጠች ቃሏንም አሰምታ አለቀሰች እግዚአብሔርም የብላቴናውን ድምፅ ሰማ የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት አጋር ሆይ ምን ሆንሽ እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቶአልና አትፍሪ ተነሺ ብላቴናውንም አንሺ እጅሽንም በእርሱ አጽኚው ትልቅ ሕዝብ አደርገዋለሁና እግዚአብሔርም ዐይንዋን ከፈተላት የውሃ ጒድጓድም አየች ሄዳም አቈማዳውን በውሃ ሞላች ብላቴናውንም አጠጣች እግዚአብሔርም ከብላቴናው ጋር ነበር አደገም በምድረ በዳም ተቀመጠ ቀስተኛም ሆነ በፋራንም ምድረ በዳ ተቀመጠ እናቱም ከምድረ ግብፅ ሚስት ወሰደችለት በዚያም ዘመን አቢሜሌክ ከሙሽራው ወዳጅ ከአኰዘትና ከሠራዊቱ አለቃ ከፊኮል ጋር አብርሃምን አለው በምታደርገው ሁሉ እግዚአብሔር ከአንተ ጋር ነው አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ ነገር ግን ለአንተ ቸርነትን አድርጋለሁ አንተም ለእኔ ለተቀመጥህባትም ምድር ቸርነትን ታድርጋለህ አብርሃምም እኔ እምላለሁ አለ አቢሜሌክንም ባሪያዎቹ በነጠቁት በውሃ ጒድጓድ ምክንያት አብርሃም ወቀሰው አቢሜሌክም አለ ይህን ነገር ያደረገውን አላወቅሁም አንተም ደግሞ ምንም አልነገርኸኝም እኔም ከዛሬ በቀር አልሰማሁም አብርሃምም በጎችንና ላሞችን አምጥቶ ለአቢሜሌክ ሰጠው ሁለቱም ቃል ኪዳን አደረጉ አብርሃምም ሰባት ቄቦች በጎችን ለብቻቸው አቆመ አብሜሌክም አብርሃምን ለብቻው ያቆምሃቸው እነዚህ ሰባት ቄቦች በጎች ምንድር ናቸው አለው እርሱም እኔ ይህችን የውሃ ጒድጓድ እንደ ቈፈርሁ ምስክር ይሆንልኝ ዘንድ እነዚህን ሰባት ቄቦች በጎች ከእጄ ትወስዳለህ አለው ስለዚህም የዚያን ስፍራ ስም ቤርሳቤህ ብሎ ጠራው ከዚያ ሁለቱ ተማምለዋልና በቤርሳቤህም ቃል ኪዳንን አደረጉ አብሜሌክና የሙሽራው ወዳጅ አኮዘት የሰራዊቱ አለቃ ፊኮልም ተነሥተው ወደ ፍልስጤን ምድር ተመለሱ አብርሃምም በቤርሳቤህ የተምር ዛፍን ተከለ በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ ኦሬት ዘፍጥረት ምዕራፍ ሃያ ሁለት ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው አብርሃም ሆይ አብርሃምም እነሆ አለሁ አለ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ እኔም በምነግርህ በአንድ ተራራ ላይ በዚህ መሥዋዕት አድርገህ ሰዋው አለ አብርሃምም በማለዳ ተነሥቶ አህያውን ጫነ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ እንጨትንም ለመሥዋዕት ሰነጠቀ ተነሥቶም እግዚአብሔር ወዳለው ቦታ ሄደ በሦስተኛውም ቀን አብርሃም ዐይኑን አነሣና ቦታውን ከሩቅ አየ አብርሃምም ሎሌዎችን አላቸው አህያውን ይዛችሁ ከዚህ ቆዩ እኔና ልጄ ወደዚያ ሄደን እንሰግዳለን ወደ እናንተም እንመለሳለን አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው እርሱም እሳቱንና ቢልዋውን በእጁ ያዘ ሁለቱም አብረው ሄዱ ይስሐቅም አባቱን አብርሃምን ተናገረው አባቴ ሆይ አለ እርሱም እነሆኝ ልጄ አለው እሳቱና እንጨቱ ይኸው አለ የመሥዋዕቱ በግን ወዴት ነው አለ አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው ሁለቱም አብረው ሄዱ እግዚአብሔር ወዳለውም ቦታ ደረሱ አብርሃምም በዚያ መሠዊያውን ሠራ እንጨትንም ረበረበ ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው አብርሃምም እጁን ዘረጋ ልጁንም ያርድ ዘንድ ቢላዋ ነሣ የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው እርሱም እነሆኝ አለ እርሱም ብላቴናው ላይ እጅህን አትዘርጋ አንዳችም አታድርግበት አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንህ አሁን አሁን አውቄአለሁ አለ አብርሃምም ዐይኑን አነሣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ አብርሃምም ሄደ በጉንም ወሰደው በልጁም ፈንታ መሥዋዕት አድርጎ ሰዋው አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው እንዲህም አለው እግዚአብሔር በራሴ ማልሁ ይላል ይህን ነገር አድርገሃልና አንድ ልጅህንም አልከለክልክምና በእውነት በረከትን እባርክሃለሁ ዘርህንም እንደ ሰማይ ከዋክብትና በባሕር ዳር እንዳለ አሸዋ አበዛዋለሁ ዘርህም የጠላቶችን ደጅ ይወርሳል የምድር አሕዛብ ሁሉም በዘርህ ይባረካሉ ቃሌን ሰምተሃልና አብርሃም ወደ ብላቴኖቹ ተመለሰ ተነሥተውም ወደ ቤርሳቤህ አብረው ሄዱ አብርሃምም በቤርሳቤህ ተቀመጠ ይህም ከሆነ በኋላ ለአብርሃም እንዲህ ተብሎ ተነገረ እነሆ ሚልካ ደግሞ ለወንድምህ ለናኮር ልጆችን ወለደች እነርሱም በኩር ዑፅ ወንድሙ ቡዝ የአራም አባት ቀሙኤል ኮዛት ሐዞ ፊልዳስ የድላፍ ባቱኤል ናቸው ባቱኤልም ርብቃን ወለደ እነዚህም ስምንቱን ሚልካ ለአብርሃም ወንድም ለናኮር ወለደች ሬሕማ የሚሉአት ቁባቱ ደግሞ ጥባህን ገአምን ተሐሸን ሞክሳን ወለደች ኦሪት ዘፍጥረት ምዕራፍ ሃያ የሳራም የሣራም ዕድሜ መቶ ሀያ ሰባት ዓመት ሆነ ቅም ሞተች እርሷም በከነዓን ምድር ያለች ኬብሮን ናት አብርሃምም ለሣራ ሊያዝንላት ሊያለቅስላት ተነሣ አብርሃምም ከሬሳው አጠገብ ተነሣ ለኬጢ ልጆችም እንዲህ ሲል ተናገረ እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ በእናንተ ዘንድ የመቃብር ርስጥ ስጡኝ ሬሳዬንም ከፊቴ ልቅበር የኬጢ ልጆችም ለአብርሃም መለሱ አሉትም ጌታ ሆይ ስማን አንተ በእኛ መካከል ለእግዚአብሔር አለቃ ነህ ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር ሬሳህን ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም አብርሃምም ተነሣ ለምድሩ ሕዝብም ለኬጢ ልጆች ሰገደ እንዲህም አላቸው ሬሳዬን ከፊቴ እንድቀብር ከወደዳችሁስ ስሙኝ ከሳኦር ልጅ ከኤፍሮንም ለምኑልኝ በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን በሙሉ ዋጋ በመካከላችሁ ይስጠኝ መቃብሩ የእኔ ርስት እንዲሆን ኤፍሮንም በኬጢ ልጆች መካከል ተቀምጦ ነበር የኪጢ ሰዎች ኤፍሮንንም የኬጢ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሱለት አይደለም ጌታዬ ስማኝ እርሻውን ሰጥቼሃለሁ በእርሱም ዳር ያለውን ዋሻ ሰጥቼሃለሁ በወገኔ ልጆች ፊት ሰጥችሃለሁ ሬሳህን ቅበር አብርሃምም በአገሩ ሰዎች ፊት ሰገደ የአገሩ ሰዎችም ሲሰሙ ለኤፍሮን እንዲህ ሲል ተናገረ ነገሬን ትሰማ ዘንድ እለምንሃለሁ የእርሻውን ዋጋ እሰጥሃለሁ አንተም ከእኔ ዘንድ ውሰድ ሬሳዬንም በዚያ አለሁ ኤፍሮንም ለአብርሃም እንዲህ ሲል መለሰለት ጌታዬ ሆይ እኔን ስማኝ የአራት መቶ ሰቀል ዋጋ ምድር በእኔና በአንተ መካከል ምንድር ነው ሬሳህንም ቅበር አብርሃምም የኤፍሮንን ነገር ሰማ አብርሃምም ከጢ ልጆች ፊት የነገረውን አራት መቶ ሰቀል መዝኖ ለኤፍሮን ሰጠው ብሩም ለመሸጫ ለመለወጫ የሚተላለፍ ነበር። በመምሬ ፊት ያለው ባለድርብ ክፍል የሆነው የኤፍሮን እርሻ ለአብርሃም ጸና እርሻውም በእርሱም ያለው ዋሻው በእርሻውም ውስጥ በዙሪያውም ያለው እንጨት ሁሉ በኬጢ ልጆችና በከተማይቱ በር በሚገቡ ሁሉ ፊት ለአብርሃም ርስት ሆነ ከዚህም በኋላ ኬብሮን በምትባል በመምሬ ፊት በከነአን ምድር ባለው እርሻ ባለ ደርብ ክፍል በሆነው ዋሻ ውስጥ አብርሃም ሚስቱን ሳራን ነበረ እርሻውና በእርሱ ያለው ዋሻው በኬጢ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና ኦሪት ዘፍጥረት ምዕራፍ ሃያ አራት አብርሃምም ሸመገለ በዘመኑም አረጀ እግዚአብሔርም አብርሃምን በሥራው ሁሉ ባረከው አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው እጅህን ከጭኔ በታች አድርግ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለው። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ ለልጄ ለይስሐቅም ሚስትን ትወስድለታለህ ሎሌውም ሴቲቱን ምናልባት ወደዚህ አገር ከእኔ ጋር ለመምጣት እንቢ እንደሆነ ልጅህን ወደ ወጣህበት አገር ልመልሰውን አለው አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ ከአባቴ ቤት ከተወለድሁባት ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ ሴቲቱም ከአንተ ጋር ለመምጣት እንቢያለች እንደሆነ ከዚህ ካቀረብሁህ መሐላ ንጹሕ ነህ ልጄን ግን ወደዚያ አትመልሰው ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ ስለዚሁም ነገር ማለለት ሎሌውም ከጌታው ግመሎች መካከል ዐሥር ግመሎችን ወስዶ ከጌታውም ዕቃ መልካም መልካሙን ይዞ ተነሣ ተነሥቶም ወደ መስጴጦምያ ወደ ናኮር ከተማ ሄደ ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃው ጕድጓድ አጠገብ ግመሎቹን አስበረከከ እንዲህም አለ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ መንገዴን ዛሬ በፊቴ ያቅናልኝ! ለጌታዬም ለአብርሃም ምሕረትን አድርግ እነሆ በዚህ የውኃ ምንጭ አጠገብ እኔ ቆሜአለሁ የይዝችም ከተማ ሴቶች ልጆች ውሃን ሊቀዱ ይመጣሉ ውሃ! እጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችህን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይሳቅ ያዘጋጀሃት ትሁን በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ ይህን መናገሩን ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ መጣች ሚልካም የአብርሃም ወንድም የናኮር ሚስት ናት ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች ወደ ምንጭም ወረደች እንስራዋንም ሞላች ተመልሳም ወጣች ሎሌውም ሊገናኛ ትሮጠና ከእንስራሽ ጥቂት ውሃ ታጠጭኝ ዘንድ እለምንሻለሁ አላት እርሷም ጌታዬ ሆይ ጠጣ አለችው ፈጥናም እንስራዋን በእጅዋ አውርዳ አጠጣችው እርሱንም ካጠጣች በኋላ ለግመሎችህ ደግሞ ሁሉም እስኪረኩ ድረስ ውኃ ቀዳለዋለች ፈጥናም ውኃውን ከእንስራዋ በማጠጫዋ ውስጥ ገለበጠች ደግሞም ልትቀዳ ወደ ጒድጓዱ ሮጠች ለግመሎቹም ሁሉ ውኃ ቀዳች ሰውየውም ትክ ብሎ ይመለከታት ነበር እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ ግመሎቹም ከጠጡ በኋላ እንዲህ ሆነ ሰውየው ግማሽ ሰቀል የሚመዝን የወርቅ ቀለበት ለእጆቿ ዐሥር ሰቀል የሚመዝን ጥንድ የወርቅ አምባር አወጣ እንዲህም አላት አንቺ የማን ልጅ ነሽ እስኪ ንገሪኝ ከአባትሽ ቤት የምናድርበት ስፍራ ይገኛልን አለችውም እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ ለማደሪያም ደግሞ ስፍራ አለን ሰውየውም አጎነበሰ ለእግዚአብሔርም ሰገደ እንዲህም አለ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን እኔ በመንገድ ሳለው እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ ብላቴናይቱም ሮጠች ለእናቷም ቤት ይህን ነገር ሁሉ ተናገረች ለርብቃም ላባ የተባለ ወንድም ነበራት ላባም ወደ ውጪ ወደ ውሃው ምንጭ ወደ ሰውየው ሮጠ ቀለበቱንና አምባሮቹን በእህቱ እጅ ባየ ጊዜ የእህቱን የርብቃንም ነገር ያ ሰው እንዲህ አለኝ ያለችውንም በሰማ ጊዜ እርሱ ወደዚያ ሰው መጣ እነሆም በውኃው ምንጭ አጠገብ ከግመሎች ዘንድ ቆሞ ነበር እርሱም አለው አንተ የእግዚአብሔር ብሩክ ግባ ስለምን ምን አንተ በውጭ ቆመሃል እኔም ቤቱን ለግመሎችህም ስፍራ አዘጋጅቻለሁ ሰውየውም ወደ ቤት ገባ ግመሎቹንም አራገፈ ገለባና ገፈራም ለግመሎቹ አቀረበ እግሩን ይታጠብ ዘንድ ከእርሱም ጋር ላሉት ሰዎች እግር ውሃ አቀረበ መብልንም በፊቱ አቀረበለት እርሱ ግን ነገሬን እስክናገር ድረስ አልበላም አለ እርሱም ተናገር አለው እርሱም አለ እኔ የአብርሃም ሎሌ ነኝ እግዚአብሔርም ጌታዬን እጅግ ባረከው አገነነውም በጎችንና ላሞችን ብርንም ወርቅንም ወንዶች ባሪያዎችንና ሴቶች ባሪያዎችንም ግመሎችንም አህዮችንም ሰጠው ሣራም የጌታዬ ሚስት በእርጅናው ለጌታዬ ወንድ ልጅን ወለደች የነበረውንም ሁሉ ሰጠው ጌታዬም እንዲህ ሲል አማለኝ እኔ ካለሁበት አገር ከከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ ለልጄም ሚስትን ውሰድለት ጌታዬንም ሴቲቱ ምናልባት ባትከተለኝሳ አልሁት እርሱም አለኝ አካሄዴን በፊቱ ያደረግሁለት እግዚአብሔር መልአኩን ከአንተ ጋር ይልካል መንገድህንም ያቀናል ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ የዚያን ጊዜ ከመሐላዬ ንጹሕ ነህ ወደ ዘመዶቼ ሂደህ እነርሱ ባይሰጡህ ከማልሁህ መሐላ ንጹሕ ትሆናለህ ዛሬም ወደ ውሃው ምንጭ መጣሁ እንዲህም አልሁ የጌታዬ የአብርሃም አምላክ እግዚአብሔር ሆይ ዛሬ የምሄድበትን መንገድ ብታቀናልኝ እነሆ እኔ በውሃ ምንጭ ላይ ቆሜአለሁ ውሃ ልትቀዳ ለምትመጣውም ቆንጆ ጥቂት ውሃ ከእንስራሽ አጠጭኝ ስላት እርሷም አንተ ጠጣ ደግሞም ለግመሎችህ እቀዳለሁ የምትለኝ እግዚአብሔር ለጌታዬ ልጅ ያዘጋጃት ሴት እርሷ ትሁን እኔም የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ተሸክማ ወጣች ወደ ምንጭም ወርዳ ውሃ ቀዳች እኔም እስኪ ያጠጭኝ አልኋት ፈጥናም እንስራዋን ከጫንቃዋ ወረደችና አንተ ጠጣ ግመሎቼህንም ደግሞ አጠጣለሁ አለች እኔም ጠጣሁ ግመሎቼንም ደግሞ አጠጣች እኔም አንቺ የማን ልጅ ነሽ ብዬ ጠየኳት እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች ቀለበትም አደረግሁላት ለእጆቿም አምባሮች አደረግሁላት በግንባሬ አጎነበስሁ ለእግዚአብሔርም ሰገድሁ የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንሁ አሁንም ቸርነትንና እውነትን ለጌታዬ ትሠሩ እንደሆነ ንገሩኝ ይህም ባይሆን ንገሩኝ ወደ ቀኝ ወይም ወደ ግራ እል ዘንድ ላባና ባቱኤልም መለሱ እንዲህም አሉ ነገሩ ከእግዚአብሔር ዘንድ መጥቶአል ክፉም በጎም ልንመልስልህ አንችልም ርብቃ እናኋት በፊትህ ናት ይዘሃት ሂድ እግዚአብሔር እንደ ተናገረ ለጌታህም ልጅ ሚስት ትሁን የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ ሎሌውም የብርና የወርቅ ጌጥ ልብስም አወጣ ለርብቃም ሰጣት የከበረ ስጦታንም ለወንድሟና ለእናትዋ አቀረበ እርሱም ከእርስዋ ጋር ያሉት በሉ ጠጡም ከዚያም አደሩ ማለውም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው ወንድሟና እናትዋም ብላቴናይቱ አንድ አስር ቀን ያህል እንኳ ከእኛ ዘንድ ትቀመጥ ከዚያም በኋላ ትሄዳለች አሉ እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግኙኝ ወደ ጌታ የእሄድ ዘንድ አሰናብቱኝ አላቸው እነርሱም ብላቴናይቱን እንጥራና ከአፍዋ እንጠይቅ አሉ ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት እርሷም እሄዳለሁ አለች እህታቸውንም ርብቃን ሞግዚትዋንም የአብርሃምን ሎሌና ሰዎቹንም አሰናበቷቸው ርብቃንም መረቋትና። አንቺ እህታችን እልፍ አእላፋት ሁኚ ዘርሽም የጠላቶችን ደጅ ይውረስ አሉአት ርብቃም ተነሣች ደንገጥሮችዋም በግመሎችም ላይ ተቀምጠው ያንን ሰው ተከተሉት ሎሌውም ርብቃን ተቀብሎ ሄደ ይስሐቅም ብኤርለሃይሮኢ በሚሉአት ምንጭ መንገድ መጣ በአዜብ ምድር ተቀምጦ ነበርና ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር ዐይኖቹንም አቀና እነሆም ግመሎች ሲመጡ አየ ርብቃም ዐይኖቿን አቀናች ይስሐቅንም አየች ከግመልም ወረደች ሎሌውንም ሊገናኘን በሜዳ የሚመጣ ይህ ሰው ማን ነው አለችው ሎሌውም እርሱ ጌታዬ ነው አላት እርሷም መሸፈኛ ወስዳ ተከናነበች ሎሌውም ያደረገውን ነገር ሁሉ ለይስሐቅ ነገረው ይስሐቅም ወደ እናቱ ወደ ሣራ ድንኳን አገባት ርብቃንም ወሰዳት ሚስቱም ሆነችው ወደዳትም ይስሐቅም ከእናቱ ሞት ተጽናና ኦሪት ዘፍጥረት ምዕራፍ ሃያ አምስት አብርሃምም ደግሞ ስሟ ኬጡራ የተባለች ሚስት አገባ እርሷም ዘምራንን ዮቅሳንን ሜዳንን ምድያምን የስቦቅን ስዌህን ወለደችለት ዮቅሳንም ሳባንና ድዳንን ወለደ የድዳንም ልጆች አሦራውያን ለጡሳውያን ለኡማውያን ናቸው የምድያምም ልጆች ጌፌር አፌር ሄኖሃ፣ አብዲእ ኤልዳዓ ናቸው እነዚህ ሁሉ የኬጡራ ልጆች ናቸው አብርሃምም የነበረውን ሁሉ ለይስሐቅ ሰጠው የአብርሃምም ለነበሩ ለቁባቶቹ ልጆች አብርሃምም ስጦታን ሰጣቸው እርሱም ገና በሕይወቱ ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምሥራቅ አገር ሰደዳቸው አብርሃምም የኖረበት የዕድሜው ዓመታት እነዚህ ናቸው መቶ ሰባ አምስት ዓመት ኖረ አብርሃምም ነፍሱን ሰጠ በመልካም ሽምግልናም ሞተ ሸመገለም ብዙ ዘመንም ጠገበ ወደ ወገኖቹም ተከማቸ ልጆቹ ይስሐቅና እስማኤልም በመምሬ ፊት ለፊት ባለው በኬጢያዊ በሳኦር ልጅ በኤፍሮን እርሻ ላይ ባለ ድርብ ክፍል በሆነው ዋሻ ውስጥ ቀበሩት አብርሃም ከኬጢ ልጆች የገዛው እርሻ ይህ ነው አብርሃምና ሚስቱ ሳራ ከዚያ ተቀበሩ አብርሃምም ከሞተ በኋላ እግዚአብሔር ልጁን ይስሐቅን ባረከው ይስሐቅም ብኤርለሃይሮኢ ተብሎ በሚጠራው ምንጭ አጠገብ ኖረ የሣራ ባሪያ ግብፃዊቱ አጋር ለአብርሃም የወለደችው የአብርሃም ልጅ የእስማኤል ትውልድ ይህ ነው የእስማኤልም የልጆቹ ስም በየስማቸውና በየትውልዳቸው እንዲህ ነው የእስማኤል የበኩር ልጁ ነባዮት ቄዳር ነብዳኤል መብሳም ማስማዕ ዱማ ማሳ ኩዳን ቴማን ኢጡር ናፌስ ቄድማ የእስማኤል ልጆች እነዚህ ናቸው ስማቸው በየመንደራቸውና በየስፍራቸው ይህ ነው በየወገናቸውም ዐሥራ ሁለት አለቆች ናቸው እስማኤልም የኖረበት የዕድሜው ዘመን መቶ ሠላሳ ሰባት ዓመት ነው ነፍሱን ሰጠ ሞተም ወደ ወገኖቹም ተከማቸ መኖሪያቸውም ከኤውላጥ አንስቶ በግብፅ ፊት ለፊት እስከምትገኝ እስከ ሱር ድረስ ወደ አሶር በምትወስደው መንገድ ላይ ነበር። እንዲህም በወንድሞቹ ሁሉ ፊት ተቀመጠ የአብርሃም ልጅ የይስሐቅ ትውልድም ይህ ነው አብርሃም ይስሐቅን ወለደ ይስሐቅም አርባ ዓመት ሲሆነው ርብቃን አገባ እርሷም በሁለት ወንዞች መካከል ያለ የሶርያው የባቱኤል ልጅና የሶርያው የላባ እህት ናት ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ መካን ነበረችና እግዚአብሔርም ተለመነው ርብቃም ሚስቱ ጸነሰች። ልጆችም በሆዷ ውስጥ ይገፋፋ ነበር እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች ከእግዚአብሔርም ትጠይቅ ዘንድ ሄደች እግዚአብሔርም አላት ሁለት ወገኖች በማኅፀንሽ ናቸው ሁለቱም ሕዝብ ከሆድሽ ይከፈላሉ ሕዝቡም ከሕዝቡ ይበረታል ታላቁም ለታናሹ ይገዛል ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማኅፀንዋ መንታ ነበሩ በፊትም የወጣው ቀይ ነበረ ሁለንተናውም ጠጉር ለብሶ ነበር ስሙም ኤሳው ተባለ ከዚያም በኋላ ወንድሙ ወጣ በእጁም የኤሳውን ተረከዝ ይዞ ነበር ስሙም ያዕቆብ ተባለ እርሷ ልጆችን በወለደቻቸው ጊዜ ይስሐቅ ስልሳ ዓመት ሆኖት ነበር ብላቴኖቹም አደጉ ኤሳውም አደን የሚያውቅ የበረሃ ሰው ሆነ ያዕቆብ ግን ጭምት ሰው ነበር። በድንኳንም ይቀመጥ ነበር ይስሐቅም ኤሳውን ይወድ ነበር ካደነው ይበላ ነበርና ርብቃ ግን ያዕቆብን ትወድ ነበረች ያዕቆብም ወጥ ሠራ ኤሳውም ደክሞ ከበረሃ ገባ ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ እኔ እጅግ ደክሜአለሁና አለው ስለዚህ ስሙ ኤዶም ተባለ ያዕቆብም በመጀመሪያ ብኵርናህን ሽጥልኝ አለው ኤሳውም እነሆ እኔ ልሞት ነኝ ይህች ብኵርና ለምኔ ናት አለ ያዕቆብም እስኪ በመጀመሪያ ማልልኝ አለው ማለለትም ብኵርናውንም ለያዕቆብ ሸጠ ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው በላ ጠጣ ተነሥቶም ሄደ እንዲሁም ኤሳው ብኵርናውን አቃለላት ኦሪት ሰፍጥረት ምዕራፍ ሃያ ስድስት በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ ይስሐቅም ወደ ፍልስጥኤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ እግዚአብሔር ተገለጠለት እንዲህም አለው ወደ ግብፅ አትውረድ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ ከአንተ ጋርም እሆናለሁ እባርክሃለሁም እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁ ለአባትህ ለአብርሃም የማልሁለትንም መሐላ አጸናለሁ ዘርህንም እንደ ሰማይ ከዋክብት አበዛለሁ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ የምድርም አሕዛብ ሁሉ በዘርህ ይባረካሉ አብርሃም ቃሌን ሰምቶአልና ፍርዴን ትእዛዜን ሥርዓቴን ሕጌንም ጠብቆአልና ይስሐቅም በጌራራ ተቀመጠ የዚያም ስፍራ ሰዎች ስለ ሚስቱ ጠየቁት እርሱም እህቴናት አለ የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉኝ ብሎ ሚስቴናት ማለትን ፈርቶአልና እርሷ ውብ ነበረችና በዚያም ብዙ ቀን ከተቀመጠ በኋላ የፍልስጥኤም ንጉሥ አቢሜሌክ በመስኮት ሆኖ ጎበኘ ይስሐቅም ሚስቱን ርብቃን ሲዳራት አየ አቢሜሌክም ይስሐቅን ጠራ እንዲህም አለው እነሆ ሚስትህ ናት እንዴትስ እርሷን እህቴ ናት አልህ ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለ አቢሜሌክም አለ ይህ ያደረግህብን ምንድር ነው ከሕዝብ አንዱ ከሚስትህ ጋር ሊተኛ ጥቂት በቀረው ነበር ኀጢአትንም ልታመጣብን ነበር አቢሜሌክም ሕዝቡን ሁሉ ይህን ሰው ሚስቱንም የሚነካ ሞትን ይሙት ብሎ አዘዘ ይስሐቅም በዚያች ምድር ዘርን ዘራ በዚያች ዓመትም መቶ እጥፍ አገኘ እግዚአብሔርም ባረከው ባለጠጋ ሰውም ሆነ እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር የበግና የላም ከብትም ሎሌዎችም እጅግ በዙለት የፍልስጤም ሰዎች ቀኑበት በአባቱ በአብርሃም ዘመን የአባቱ ሎሌዎች የማስዋቸውን ጒድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው። አፈርንም ሞሉባቸው አቢሜሌክም ይስሐቅን ከእኛ ተለይተህ ሂድ ከእኛ ይልቅ እጅግ በርትተሃልና አለው ይስሐቅም ከዚያ ሄደ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ ይስሐቅም በአባቱ በአብርሃም ዘመን ቈፍረዋቸው የነበሩትን የውሃ ጒድጓዶች ደግሞ አስቈፈረ አብርሃም ከሞተ በኋላ የፍልስጥኤም ሰዎች ደፍነዋቸው ነበርና አባቱም ይጠራቸው በነበረው ስም ጠራቸው የይስሐቅ ሎሌዎችም በሸለቆው ውስጥ ቈፈሩ በዚያም የሚመነጭ የውሃ ጒድጓድ አገኙ የጌራራ አገር እረኞችም ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ የዚያችንም ጒድጓድ ስም አሴቅ ብሎ ጠራት ለእርሷ ሲሉ ተጣልተዋልና ሌላ ጒድጓድም ማሱ ስለ እርሷም ደግሞ ተጣሉ ስሟንም ስጥና ብሎ ጠራት ከዚያም እልፍ ብሎ ሌላ ጒድጓድ አስቈፈረ ስለ እርሷም አልተጣሉ ስሟንም ሮኸቦት ብሎ ጠራት እንዲህ ሲል አሁን እግዚአብሔር አሰፋልን በምድርም እንበዛለን ከዚያም ወደ ቤርሳቤህ ወጣ በዚያችም ሌሊት እግዚአብሔር ተገለጠለት እንዲህም አለው እኔ የአባትህ የአብርሃም አምላክ ነኝ አትፍራ እኔ ከአንተ ጋር ነኝና እባርክሃለሁ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ በዚያም መሳዊያን ሠራ የእግዚአብሔርንም ስም ጠራ በዚያም ድንኳን ተከለ የይስሐቅም ሎሌዎች በዚያ ጒድጓድ ማሱ አቢሜሌክና የሙሽራው ወዳጅ አኮዘት የሠራዊቱም አለቃ ፊኮል ከጌራራ ወደ እርሱ ሄዱ ይስሐቅም ለምን ወደ እኔ መጣችሁ እናንተ ጠልታችሁኛል ከእናንተም ለይታችሁ አሳዳችሁኛል አላቸው እነርሱም አሉት እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን ስለዚህም በእኛና በአንተ መካከል መሐላ ይሁን እኛ አንተን እንዳልነካንህ በጎነትንም ብቻ እንዳሳየንህ በደኅናም እንደ ሰደድንህ አንተም ክፉ እንዳትሠራብን ቃል ኪዳን ከአንተ ጋር እናድርግ አልን አንተ አሁን ከእግዚአብሔር ዘንድ የተባረክህ ነህ ይስሐቅም ማዕድ አቀረበላቸው በሉም ጠጡም ማልደውም ተነሱ እርስ በርሳቸውም ተማማሉ ይስሐቅም አሰናበታቸው ከእርሱም ወጥተው በደኅና ሄዱ በዚያም ቀን የይስሐቅ ሎሌዎች መጡ ስለ አትም ጒድጓድ ውሃ አገኘን ብለው ነገሩት ስሟንም ሳቤህ ብሎ ጠራት ስለዚህም የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ነው ኤሳውም አርባ ዓመት ሲሆነው የኬጢያዊ የብኤርን ልጅ ዮዲትን የኬጢያዊ የኤሎንን ልጅ ቤስሞትንም። ሚስቶች አድርጎ አገባ እነርሱም የይስሐቅንና የርብቃን ልብ ያሳዝኑ ነበር ኦሪት ዘፍጥረት ምዕራፍ ሃያ ሰባት ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው እርሱም እነሆ አለሁ አለው እርሱም አለው እነሆ እኔ አረጀሁ የምሞትበትን ቀን አላውቀውም አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ ወደ ምድረ በዳም ውጣ አደንም አድንልኝ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ ርብቃም ይስሐቅ ለልጁ ለኤሳው ሲናገር ትሰማ ነበር ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ ርብቃም ልጅዋን ያዕቆብን እንዲህ አለችው እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ ሳልሞትም በልቼ በእግዚአብሔር ፊት እንደ ባረክህ የጣፈጠ መብል አድርግልኝ ብሎ ሲናገረው ሰማሁ አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ ወደ መንጋ ሂደህ ሁለት መልካካም ጠቦቶች አምጣልኝ እነርሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ ያዕቆብም ርብቃን እናቱን አላት እነሆ ኤሳው ወንድሜ ጠጒራም ሰው ነው እኔ ግን ለስላሳ ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት እሆናለሁ መርገምንም በላይ አመጣለሁ በረከትን አይደለም እናቱም አለችው ልጄ ሆይ መርገምህ በእኔ ላይ ይሁን ቃሌን ብቻ ስማኝ ሂድና አምጣልኝ ሄዶም አመጣ ለእናቱም ሰጣት እናቱም የጣፈጠውን መብል አባቱ እንደሚወደው አደረገች ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጅዋን የኤሳውን መልካሙን ልብስ አመጣች ታናሹን ልጅዋን ያዕቆብንም አለበሰችው የጠቦቶችንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች የሠራችውንም ጣፋጭ መብልና እንጀራውን ለልጅዋ ለያዕቆብ በእጁ ሰጠችው ወደ አባቱም ገብቶ አባቴ ሆይ አለው እርሱም እነሆኝ ልጄ ሆይ አንተ ማነህ አለ ያዕቆብም አባቱን አለው የበኩል ልጅህ እኔ ኤሳው ነኝ እንዳዘዝኸኝ አደረግሁ ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ ካደንሁትም ብላ ይስሐቅም ልጁን ልጄ ሆይ እንዴት ፈጥንህ አገኘኸው አለው እርሱም እግዚአብሔር አምላክህ ወደ እኔ ስላቀረበው ነው አለ ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንህ ወይም እንዳልሆንህ እዳሰስህ ዘንድ ቅረበኝ አለው ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ ዳሰሰውም እንዲህም ይህ ድምፅ የያዕቆብ ድምፅ ነው እጆቹ ግን የኤሳው እጆች ናቸው አለው እርሱም አላወቀውም ነበር እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጒራም ነበሩና ስለዚህም ባረከው አለውም አንተ ልጄ ኤሳውንህን እርሱም እኔ ነኝ አለ እርሱም ከልጄ አደን እንድበላና ነፍሴ እንድትባርክህ አቅርብልኝ አለ አቀረበለትም በላም የወይን ጠጅ አመጣለት እርሱም ጠጣ አባቱ ይሳቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው ወደ እርሱም ቀረበ ሳመውም የልብሱንም ሽታ አሸተተ ባረከውም እንዲህም አለ የልጄ ሽታ እግዚአብሔር እንደ ባረከው እርሻ ሽታ ነው እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ አሕዛብ ይገዙልህ ሕዝብም ይስገዱልህ ለወንድሞችህ ጌታ ሁን የእናትህም ልጆች ይስገዱልህ የሚረግምህ እርሱ ርጉም ይሁን የሚባርክህም ብሩክ ይሁን ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብም ከአባቱ ከይስሐቅ ፊት ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ እርሱም ደግሞ ጣፋጭ መብል አዘጋጀ ለአባቱም አገባ አባቱንም አባቴ ይነሣ ነፍስህም ትባርከኝ ዘንድ ከልጁ አደን ይብላ አለው አባቱ ይስሐቅም አንተ ማን አለው እርሱም እኔ የበኩል ልጅህ ኤሳው ነኝ አለው ይስሐቅም እጅግ ደነገጠ እንዲህም አለ ያደነውን አደን ወደ እኔ ያመጣ ማን አንተ ሳትመጣም ከሁሉ በላሁ ባረኩትም እርሱም የተባረከ ሆኖ ይኖራል ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጮኸት ጮኸ አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው እርሱም ወንድምህ በተንኰል ገብቶ በረከትን ወሰደብህ አለ እርሱም አለ በእውነት ስሙ ያዕቆብ ተባለ ሁለት ጊዜ አሰናክሎኛልና ብኵርናዬን ወሰደ አሁንም እነሆ በረከቴን ወሰደ ደግሞም ለእኔ በረከትን አላስቀረህልኝምን አለ ይስሐቅም መለሰ ኤሳውንም አለው እነሆ ጌታህ አደረግሁት ወንድሞቹንም ሁሉ ለእርሱ ተገዦች ይሆኑ ዘንድ ሰጠሁት በእህልም በወይንም አበረታሁት ለአንተ ግን ልጄ ሆይ ምን ላድርግህ ኤሳውም አባቱን አለው አባቴ ሆይ በረከትህ አንዲት ብቻ ናትን አባቴ ሆይ እኔንም ደግሞ ባርከኝ ኤሳውም ቃሉን አንስቶ አለቀሰ አባቱ ይስሐቅም መለሰ አለውም እነሆ መኖሪያህ ከምድር ስብ ከላይ ከሚገኝ ከሰማይም ጠል ይሆናል በሰይፍህም ትኖራለህ ለወንድምህም ትገዛለህ ነገር ግን በተቃወምኸው ጊዜ ቀንበሩን ከአንገትህ ትጥላለህ ኤሳውም አባቱ ስለ ባረከው በያዕቆብ ቂም ያዘበት ኤሳውም በልቡ አለ ለአባቴ የልቅሶ ቀን ቀርቦአል ከዚያም በኋላ ወንድሜን ያዕቆብን እገድለዋለሁ ለርብቃም ይህ የታላቁ ልጇ የኤሳው ቃል ደረሰላት ታናሹን ልጇን ያዕቆብንም አስጠርታ አስመጣችሁ አለችውም እነሆ ወንድምህ ኤሳው ሊገድልህ ይፈቅዳል አሁንም ልጄ ሆይ ቃሌን ስማ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ በእርሱም ዘንድ ጥቂት ቀን ተቀመጥ የወንድምህ እስኪ በርድ ድረስ የወንድምህ ቍጣ ከአንተ እስኪመለስ ድረስ ያደረክበትንም እስኪረሳው ድረስ ከዚያም ልኬ አስመጣሃለሁ በአንድ ቀን ሁለታችሁን ለምን አጣለሁ ርብቃም ይስሐቅን አለችው ሴቶች ልጆች የተነሳ ሕይወቴን ጠላሁት ያዕቆብ ከዚህ አገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለምኔ ነው ኦሪት ዘፍጥረት ምዕራፍ ሃያ ስምንት ይስሐቅም ያዕቆብን ጠራው ባረከውም እንዲህ ብሎም አዘዘው ከከነዓናውያን ሴቶች ልጆች ሚስትን አታግባ ተነሣና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ ያፍራህ ያብዛህ ስደተኛ ሆነህ የተቀመጥህበትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምንም በረከት ለአንተ ይስጥህ ለዘርህም እንዲሁ እንደ አንተ ይስሐቅም የያዕቆብን ሰደደው እርሱም የያዕቆብና የኤሳው እናት የርብቃ ወንድም የሚሆን የሶሪያዊ ባቱኤል ልጅ ላባ ወዳለበት ወደ ሁለቱ ወንዞች መካከል ሄደ ኤሳውም ይስሐቅ የያዕቆብን እንደ ባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለት ወንዞች መካከል እንደ ሰደደው በባረከውም ጊዜ ከከነአን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደ ሄደ የከነዓናውያንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ ማዕሌትንም በፊት ካሉት ሚስቶቹ ጋር ሚስት ሆነው ዘንድ አገባ እርሷም የአብርሃም ልጅ የሆነ የእስማኤል ልጅና የነባዮት እህት ናት ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ ወደ አንድ ስፍራም ደረሰ ፀሐይም ጠልቃ ነበርና ከዚያ አደረ በዚያም ስፍራ ድንጋይ አነሣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ ህልምም አለመ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር እነሆም እግዚአብሔር በላይ ቆሞበት ነበር እንዲህም አለ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ ይህችን አንተ የተኛህበትን ምድር ለአንተም ለዘርህም እሰጣለሁ ዘርህም እንደ ምድር አሸዋ ይሆናል እስከ ምዕራብና እስከ ምሥራቅ እስከ ሰሜንና እስከ ደቡብ ትስፋፋለህ የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ እነሆም እኔ ከአንተ ጋር ነኝ በምትሄድበትም መንገድ ሁሉ እጠብቅሃለሁ ወደዚህችም ምድር እመልስሃለሁ የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና ያዕቆብም ከእንቅልፉ ተነሥቶ በእውነት እግዚአብሔር በዚህ ስፍራ ነው እኔ አላወቅሁም ነበር አለ ፈራ እንዲህም አለ ይህ ስፍራ እንዴት ያስፈራ ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም ይህም የሰማይ ደጅ ነው ያዕቆብም ማልዶ ተነሣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው በላዩም ዘይትን አፈሰሰበት ያዕቆብም ያንን ስፍራ ቤቴል ብሎ ጠራው አስቀድሞ ግን የዚያች ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስእለት ተሳለ እግዚአብሔር ከእኔ ጋር ቢሆን በምሄድበትም በዚች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል ከሰጠኸኝም ሁሉ ለአንተ ከዐሥር እጅ አንዱን እሰጣለሁ ኦሪት ዘፍጥረት ምዕራፍ 29። ያዕቆብም ተነስቶ ወደ ምሥራቅ ሰዎች አገር ሄደ በሜዳውም እነሆ ጒድጓድን አየ በዚያም ሶስት የበጎች መንጎች በላዩ ተመስገው ነበር ከዚያ ጒድጓድ በጎቹን ያጠጡ ነበርና በጒድጓዱም አፍ የነበረው ድንጋይ ትልቅ ነበር። መንጎቹም ሁሉ ከዚያ በተከማቹ ጊዜ ድንጋዩን ከጉድጓዱ አፍ ገለል አድርገው በጎቹን ያጠጡ ነበር ድንጋዩንም ወደ ስፍራው መልሰው በጉድጓዱ አፍ እንደ ገና ይገጥሙት ነበር የያዕቆብም ወንድሞቼ ሆይ እናንተ የወዴት ናችሁ አላቸው እነርሱም እኛ የካራንን አሉት የናኮርን ልጅ ላባን ታውቁታላችሁን አላቸው እነርሱም እናውቀዋለን አሉት እርሱ ደህና ነውን አላቸው እነርሱም አዎ ደህና ነው አሁንም ልጁ ራሔል ከበጎች ጋር መጣች አሉት እርሱም ቀኑ ገና ቀትር ነው ከብቶቹ የሚከማቹበት ሰዓቱም ገና አልደረሰም አሁንም በጎቹን አጠጡና ሄዳችሁ አሰማሩአቸው አላቸው እነርሱም አሉ መንጎች ሁሉ እስኪከማቹና ድንጋዩን ከጉድጓዱ አፍ እስኪገለብጡት ድረስ አንችልም ከዚያም በኋላ በጎቹን እናጠጣለን እርሱም ገና ከእነርሱ ጋር ሲነጋገር እነሆ የላባ ልጅ ራሔል በጎች ጋር ደረሰች እርሷ የአባቷን በጎች ትጠብቅ ነበርና ያዕቆብም የእናቱን ወንድም የላባን ልጅ ራሔልንና የአጎቱን የላባን በጎች ባየ ጊዜ ቀረበ ከጉድጓዱም አፍ ድንጋውን ገለበጠ የአጎቱን የላባን በጎችንም አጠጣ የያዕቆብም ራሄልን ሳማት ቃሉንም ከፍ አድርጎ አለቀሰ ያዕቆብም የአባትዋ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት እርሷም ሮጣ ሄዳ ለአባቷ ይህን ነገር ነገረችው ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ አቅፎም ሳመው ወደ ቤቱም አገባው ነገሩንም ሁሉ ለላባ ነገረው ላባም በእውነት አንተ አጥንቴ ሥጋዬም ነህ አለው አንድ ወር የሚያህልም ከእርሱ ጋር ተቀመጠ ላባም ያዕቆብን ወንድሜ ስለ በከንቱ ታገለግለኛለህን ምንዳህ ምንድነው ነው ንገረኝ አለው ላባም ሁለት ሴቶች ልጆች ነበሩት የታላቂቱ ስም ሊያ የታናሺቱ ስም ራሄል ነበር ሊያም አይነልም ነበረች ራሄል ግን መልከ መልካም ነበረች ፊትዋም ውብ ነበር ያዕቆብም ራሄልን ወደደ እንዲህም አለ ስለ ታናሺቱ ልጅህ ስለ ራሔል ሰባት ዓመት እገዛልሃለሁ ላባም ለሌላ ሰው ከምሰጣት ይልቅ ለአንተ ብሰጣት ይሻላል ከእኔ ጋር ተቀመጥ አለ ያዕቆብም ስለ ራሔል ሰባት ዓመት ተገዛ እርሷንም ይወዳት ስለ ነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት ያዕቆብም ላባን ወደ እርሷ እገባ ዘንድ ሚስቴን ስጠኝ ቀኔ ተፈጽሞአልና አለው ላባም የዚያን ስፍራ ሰዎች ሁሉ ሰበሰበ ሰርግም አደረገ በመሸም ጊዜ ልጁን ልያን ወስዶ ለያዕቆብ አገባለት ያዕቆብም ወደ እርሱ አገባ ላባም ለልጁ ለልያ ባሪያይቱን ዘለፋን ባሪያ ትሆናት ዘንድ ሰጣት በነጋም ጊዜ እነሆ ልያ ሆና ተገኘች ላባንም ምነው እንደዚህ አደረግህብኝ ያገለገልሁህ ስለ ራሔል አልነበረምን ለምን አታለልኸኝ አለው ላባም እንዲህ አለ በአገራችን ታላቂቱ ሳለች ታናሽቱን እንሰጥ ዘንድ ወጋ አይደለም ይህችንም ሳምንት ፈጽም ሌላ ሰባት ዓመት ደግሞ እኔን ስለምታገለግለኝ አገልግሎት እርስዋን ደግሞ እሰጥሃለሁ ያዕቆብም እንዲህ አደረገ ይህችንም ሳምንት ፈጸመ ልጁን ራሔልንም ለእርሱ ሚስት ሆነው ዘንድ ሰጠው ላባም ለልጁ ለራሄል ባሪያይቱን ባላን ባሪያ ትሆናት ዘንድ ሰጣት ያዕቆብም ወደ ራሔል ደግሞ ገባ ራሄልንም ከልያ ይልቅ ወደዳት ሌላ ሰባት ዓመትም ተገዛለት እግዚአብሔርም ልያ የተጣለች መሆኗን ባየ ጊዜ ከፈተላት ራሔል ግን መካን ነበረች ልያም ጸነሰች ወንድ ልጅንም ወለደች ስሙንም ሮቤል ብላ ጠራችሁ እግዚአብሔር መከራዬን አይተዋልና እንግዲህም ወዲህ ባሌ ይወደኛል ብላለችና ደግሞም ጸነሰች ወንድ ልጅንም ወለደች እኔ እንደ ተጠላሁ እግዚአብሔር ስለ ሰማ ይህን ደገመኝ አለች ስሙንም ስምዖን ብላ ጠራችሁ ደግሞም ፀነሰች ወንድ ልጅንም ወለደች አሁንም ባሌ ወደ እኔ ይጠጋል ሦስት ወንዶች ልጆችን ወልጄለታለሁና አለች ስለዚህም ስሙን ሌዊ ብላ ደግሞም ፀነሰች ወንድ ልጅንም ወለደች በዚህም ጊዜ እግዚአብሔርን አመሰግናለሁ አለች ስለዚህም ስሙን ይሁዳ ብላ ጠራችሁ መውለድንም አቆመች ኦሪት ዘፍጥረት ምዕራፍ ሰላሳ ራሄልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት ያዕቆብንም ልጅ ስጠኝ ይህስ ካልሆነ እሞታለሁ አለችው ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሣሽ በእግዚአብሔር ቦታ ነኝን አላት እርሷም ባሪያዬ ባላ እነሆ አለች ድረስባት በእኔም ጭን ላይ ትውለድ የእርሷም ልጆች ለእኔ ደግሞ ይሁኑልኝ አለች ባሬዋን ባላንም ሚስት ሆነው ዘንድ ለእርሱ ሰጠችው ያዕቆብም ደረሰባት ባላም ጸነሰች ወንድ ልጅንም ለያዕቆብ ወለደች ራሄልም እግዚአብሔር ፈረደልኝ ቃሌንም ደግሞ ሰማ ወንድ ልጅንም ሰጠኝ አለች ስለዚህም ስሙን ዳን ብላ ጠራችው የራሔልም ባሪያ ባላ ደግማ ጸነሰች ለያዕቆብም ሁለተኛ ወንድ ልጅን ወለደች ራሔልም ብርቱ ትግልን ከእኅቴ ጋር ታገልሁ አሸነፉም አለች ስሙንም ንፍታሌም ብላ ጠራችው ልያም መውለድን እንዳቆመች ባየች ጊዜ ባሪያዋን ዘለፋን ወሰደች ሚስት ሆነውም ዘንድ ለያዕቆብ ሰጠችው የልያ ባሪያ ዘለፋም ወንድ ልጅን ለያዕቆብ ወለደች ሊያም ጉድ አለች ስሙንም ጋድ ብላ ጠራችሁ የልያ ባሪያ ዘለፋም ዳግመኛ ለያዕቆብ ወንድ ልጅን ወለደች ሊያም ደስታ ሆነልኝ ሴቶች ያመሰግኑኛል አለች ስሙንም አሴር ብላ ጠራችሁ። ሮቤል ስንዴ በሚታጨድበት ወራት ወጣ በእርሻም እንኳ ያገኘ። ለእናቱም ለሊያም አመጣላት ራሄልም ሊያን የልጅሽን እንኮይ ስጪኝ አለቻት እርሷም ባሌን መውሰድሽ በውኑ ጥቂት ነገር ነውን አሁን ደግሞ የልጄን እንኮይ ልትወስጂ ትፈልጊያለሽን አለቻት ራሄልም እንኪያስ ስለ ልጅሽ እንኮይ በዚህች ሌሊት ከአንቺ ጋር ይተኛ አለች ያዕቆብም ሲመሽ ከዱር ገባ ሊያም ልትቀበለው ወጣች እንዲህም አለችው ወደ እኔ ትገባለህ በልጄ እንኮይ በእርግጥ ተከራይቼሃለሁና በዚያችም ለልይት ከእርስዋ ጋር ተኛ እግዚአብሔርም የልያን ጸሎት ሰማ ጸነሰችም አምስተኛ ወንድ ልጅንም ለያዕቆብ ወለደች ሊያም ባሪያዬን ለባሌ ስለ ሰጠሁ እግዚአብሔር ዋጋዬን ሰጠኝ አለች ስሙንም ይሳኮር ብላ ጠራችው ሊያም ደግማ ጸነሰች ስድስተኛ ወንድ ልጅንም ለያዕቆብ ወለደች ልያም እግዚአብሔር መልካም ስጦታን ሰጠኝ እንግዲህስ ባሌ ከእኔ ጋር ይኖራል ስድስት ልጆችን ወልጄለታለሁና አለች ስሙንም ዛብሎን ብላ ጠራችሁ ከዚያም በኋላ ሴት ልጅን ወለደች ስሟንም ዲና አለቻት እግዚአብሔርም ራሄልን አሰበ እግዚአብሔርም ተለመናት ማኅፀንዋንም ከፈተላት ፀነሰችም ወንድ ልጅንም ወለደችና እግዚአብሔር ስድቤን አስወገደ አለች ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ራሔልም ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው ወደ ስፍራዬ ወደ አገሬም እመለስ ዘንድ አሰናብተኝ ስለ እነርሱ የተገዛሁላቸውን ሚስቶቼንና ልጆቼን ስጠኝና ልሂድ የተገዛሁልህን መገዛት ታውቃለህና ላባም በዐይንህ ፊት ሞገስን የማገኝ ብሆንስ ከዚሁ ተቀመጥ እግዚአብሔር በአንተ ምክንያት እንደ ባረከኝ ተመልክቻለሁና አለው ደሞዝህን ንገረኝ እርሱንም እሰጥሃለሁ አለ እርሱም አለው እንዴት እንዳገለገልሁህ ከብትህንም እንዴት እንደ ጠበቅሁልህ አንተ ታውቃለህ ከእኔ መምጣት በፊት የነበረህ ጥቂት ነበርና ዛሬም እጅግ በዛ ወደ አንተም በመምጣቴም እግዚአብሔር ባረከህ አሁንም እኔ ደግሞ ለቤቴ የምሰራው መቼ ነው እርሱም የምሰጥህ ምንድን ነው አለ ያዕቆብም አለው ምንም አትስጠኝ ይህንም ነገር ብታደርግልኝ እንደ ገና በጎችህን አበላለሁ እጠብቃለሁም ዛሬ በመንጎችህ በኩል አልፋለሁ በዚያም ከበጎችህ መካከል ዝንጉርጉርና ነቁጣ ያለበትን ጥቁርንም በግ ሁሉ ከፍየሎቹም ነቁጣና ዝንጉርጉር ያለበትን እለያለሁ እነርሱም ደሞዜ ይሆናሉ ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደ ፊት ጻድቅነቴ ይመሰክርልኛል ከፍየሎች ዝንጉርጉርና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በእኔ ዘንድ ቢገኝ እንደ ተሰረቀ ይቈጠርብኝ ላባም እነሆ እንደ ቃልህ ይሁን አለ በዚያም ቀን ከተባቶቹ ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን ከእንስሶቹም ፍየሎች ዝንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎቹም መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው በእርሱና በያዕቆብ መካከልም የሦስት ቀን መንገድ ያህል አራቃቸው ያዕቆብም የቀሩትን የላባን በጎች ይጠብቅ ነበር ያዕቆብም ልብን ለውዝ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለው ነጭ እንዲታይ ነጭ ሽመልመሌ አድርጎ ላጣቸው የላጣቸውንም በትሮች በጎቹ ውኃ ሊጠጡ በመጡ ጊዜ በውኃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው በጎቹ ውኃ ሊጠጡ በመጡ ጊዜ ይጐመዡ ነበር በጎቹም በትሮቹን አይተው ከመጎምጀታቸው የተነሣ ፀነሱ በጎቹም ሽመልመሌ መሳይና ዝንጉርጉር ነቁጣም ያለበትን ወለዱ ያዕቆብም ጠቦቶቹን ለየ ሽመልመሌ መሳይና ጥቁር ያለባቸውን በጎቹንም ሁሉ በላባ በጎች ፊት ለፊት አኖረ መንጎቹንም ለብቻቸው አቆማቸው ወደ ላባም በጎች አልጨመራቸውም እንዲህም ሆነ የበረቱት በጎች በጎመጁ ጊዜ በጎቹ በትሮቹን አይተው በበትሮቹ አምሳል ይፀንሱ ዘንድ ያዕቆብ በትሮቹን በውኃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ በደከሙ በጎችም ፊት በትሩን አያደርገውም ነበር የደከሙትም ለላባ የበረቱትም ለያዕቆብ ሆኑ ያ ሰውም እጅግ ባለጠጋ ሆነ ብዙ ከብትም ሴቶችም ወንዶችም ባሪያዎችም ግመሎችም አህዮችም ሆኑለት ኦሪት ዘፍጥረት ምዕራፍ ሰላሳ አንድ ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ ይህንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ ያዕቆብም የላባን ፊት አየ እነሆም ከእርሱ ጋር እንደ ድሮ አልሆነም እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህም ተመለስ ከአንተም ጋር ሆናለሁ አለው ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው እንዲህም አላቸው የአባታችሁ ፊት ከእኔ ጋር እንደ ዱሮ እንዳልሆነ አያለሁ ነገር ግን የአባቴ አምላክ ከእኔ ጋር ነው እኔ ባለኝ ጒልበቴ ሁሉ አባታችሁን እንዳገለገልኩ ታውቃላችሁ አባታችሁ ግን አታለለኝ ደሞዜንም አስር ጊዜ ለወጠ እግዚአብሔር ግን ክፉን ያደርግብኝ ዘንድ አልፈቀደለትም ደሞዝህ ዝንጕርጕሮች ይሁኑ ቢለኝ በጎቹ ሁሉ ዝንግርግሮችን ወለዱ ሽመልመሌ መሳዮች ደመወዝህ ይሁኑ ቢለኝ በጎቹ ሁሉ ሽመልመሌ መሳዮችን ወለዱ እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ እንዲህም ሆነ በጎቹ በጎመጁ ጊዜ አይኔን አንስቼ በሕልም አየሁ እነሆም በበጎቼና በፍየሎች ላይ የሚንጠለጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዝንጉርጉሮች ነቁጣ ያለባቸውም ነበሩ የእግዚአብሔርን መልአክ በሕልም ያዕቆብ ሆይ አለኝ እኔም እነሆኝ አልሁት እንዲህም አለኝ ዐይንህን አቅንተህ እይ በበጎችና በፍየሎች ላይ የሚንጠለጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳያዎችና ዝንጉርጉሮች ነቁጣ ያለባቸውም ናቸው ላባ በአንተ ላይ የሚያደርገውን ሁሉ አይቻልሁና ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልህበት የቤቴል አምላክ እኔ ነኝ አሁንም ተነሥተህ ከዚህ አገር ውጣ ወደ ተወለድህባትም ምድር ተመለስ ራሔልና ልያም መልሰው እንዲህ አሉት በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልን እኛ በእርሱ ዘንድ እንደ ባዕድ የተቈጠርን አይደለንምን እርሱ እኛን ሽጦ ዋጋችንን በልተዋልና ስለዚህም እግዚአብሔር ከአባታችን የነሣው ይህ ሁሉ ሀብት ለእኛና ለልጆቻችን ነው አሁንም እግዚአብሔር ያለህን ሁሉ አድርግ ያዕቆብም ተነሣ ልጆቹንና ሚስቶቹንም በግመሎች ላይ አስቀመጠ መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ሳለ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ ላባ ግን በጎቹን ለመሸለት ሄዶ ነበር ራሄልም የአባትዋን ተራፊም ሰረቀች ያዕቆብም የሶርያውን ሰው ላባን ከድቶ ኮበለለ መኮብለሉንም አልነገረውም እርሱም ያለውን ሁሉ ይዞ ኮበለለ ተነሥቶም ወንዙን ተሻገረ ፊቱንም ወደ ገላአድ ተራራ አቀና በሦስተኛውም ቀን ያዕቆብ መኮብለል ለላባ ተነገረው ከወንድሞቹም ጋር ሆኖ የሰባት ቀን መንገድ ያህል ተከተለው በገለዓድ ተራራም ላይ ደረሰበት እግዚአብሔርም ወደ ሶርያው ሰው ወደ ላባ በሌሊት ህልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ አለው ላባም ደረሰበት ያዕቆብም ድንኳኑን በተራራው ተክሎ ነበር ላባም ከወንድሞቹ ጋር በገለ ተራራ ድንኳኑን ተከለ ላባም ያዕቆብን አለው ለምን እንዲህ አደረግህ ከእኔ ከድተህ ኮበለልህ ልጆቼንም በሰይፍ እንደ ተማረኩ ዐይነት ነዳሃቸው ስለ በስውር ሸሸህ ከእኔም ከድተህ ስለምን ምን ኮበለልህ በደስታና በዘፈን በከበሮና በበገና እንድሰድህ ለምን አልነገርኸኝም ወንዶችንና ሴቶች ልጆቼን እንድ ስም ስለምን አልፈቅድህልኝም ይህንም በስንፍና አደረግህ ክፉ አደርግባቸው ዘንድ ኃይል ነበረኝ ነገር ግን የአባታችሁ አምላክ ትናንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ አሁንም የአባትህን ቤት ከናፈቅህ ሂድ ነገር ግን አምላኮቼን ለምን ሰረቅህ ያዕቆብም መለሰ ላባንም እንዲህ አለው ልጆችህን ከእኔ የምትቀማኝ ስለ መሰለኝና ስለ ፈራሁ ይህን አደረግሁ አምላኮችህን የምታገኝበት ሰው ግን እርሱ ይሙት የአንተ የሆነውም በእኔ ዘንድ ይገኝ እንደሆነ በወንድሞቻችን ፊት ፈልግ ለአንተም ውሰደው አለ ራሄል እንደ ሰረቀችው ያዕቆብ አያውቅም ነበርና ላባም ወደ ያዕቆብ ድንኳንና ወደ ልያ ድንኳን ወደ ሁለቱም ባሪያዎች ድንኳን ገባ ነገር ግን አላገኘም ከልያም ድንኳን ወጥቶ ወደ ራሔል ድንኳን ገባ ራሔልም ተራፊምን ወስዳ ከግመል ኮርቻ በታች ሸሸገች በላዩም ተቀመጠችበት ላባም ድንኳኑን ሁሉ ፈለገ አንዳችም አላገኘም እርሷም አባቷን በፊትህ ለመቆም ስላልቻልሁ አትቆጣብኝ በሴቶች የሚደርስ ግዳጅ ደርሶብኛልና አለችው እርሱም ፈለገ ነገር ግን ምን አላገኘም ያዕቆብም ተቈጣ ላባንም ወቀሰው ያዕቆብም መለሰ ላባንም እንዲህ አለው የበደልሁህ በደል ምንድን ነው ኀጢአቴስ ምንድን ነው ይህን ያህል ያሳደድኸኝ አሁንም ዕቃዬን ሁሉ በነበርህ ከቤትህ ሥቃ ሁሉ ምን አገኘህ እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞቼና በወንድሞችህ ፊት አቅርበው ሀያ ዓመት ሙሉ ከአንተ ጋር ነበርሁ በጎችህና ፍየሎችህ አልጨነገፉም የመንጎችህንም ጠቦቶች አልበላሁም አውሬ የሰበረውን አላመጣሁልህም ነበር እኔ ስለ እርሱ እከፍልህ ነበርሁ በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበርህ የቀን ሐሩር የሌሊት ቁር ይበላኝ ነበር እንቅልፍም ከዐይኔ ጠፋ እንዲሁ በአንተ ቤት ሀያ ዓመት ነበርሁ ዐሥራ አራት ዓመት ስለ ሁለቱ ሴቶች ልጆችህ ስድስት ዓመትም ስለ በጎችህ ተገዛውልህ! ደሞዜንም አስር ጊዜ ለወጥኸው የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር እግዚአብሔር መከራዬንና የእጆቼን ድካም አየ ትናንትም ገሠጸህ ላባም እንዲህ ብሎ ለያዕቆብ መለሰለት ሴቶቹ ልጆች ልጆቼ ናቸው ሕፃናቱም ሕፃናቴ ናቸው መንጎቹም መንጎቼ ናቸው የምታየውም ሁሉ የእኔ ነው ዛሬም በእነዚህ በሴቶች ልጆቼና በወለዱአቸውም ልጆቻቸው ላይ ምን ላደርግ ይቻላል አሁንምና አንተና እኔ ቃል ኪዳን እንጋባ በእኔና በአንተ መካከልም ምስክር ይሁን ያዕቆብም ድንጋይ ወስዶ ሐውልት አቆመ ያዕቆብም ወንድሞቹን ድንጋይ ሰብስቡ አላቸው እነርሱም ድንጋይ ሰብስበው ከመሩ በድንጋዩም ክምር ላይ በሉ ላባም ይጋርሱ ብሎ ጠራት ያዕቆብም ገለዓድ አላት ላባም ይህች ክምር በእኔና በአንተ መካከል ዛሬ ምስክር ናት አለ ስለዚህም ስሟ ገለዓድ ተባለ ደግሞም ምጽጳ ተባለ እኛ በተለያየን ጊዜ እግዚአብሔር በእኔና በአንተ መካከል ሆኖ ይጠብቅ ብሎ አልና። ልጆችን ብትበድላቸው ወይም በላያቸው ሚስቶችን ብታገባባቸው ከእኛ ጋር ያለ ሰው የለም እግዚአብሔር በእኔና በአንተ መካከል ምስክር ነው ላባም ያቆብን አለው በእኔና በአንተ መካከል እነሆ ይህች ክምር እነሆም ያቆምሃት ሐውልት እኔ ወደ አንተ ይህችን ክምር እንዳላለፍ አንተም ለክፋት ወደ እኔ ይህችን ክምርና ይህችን ሐውልት እንዳታልፋት ይህች ክምር ምስክር ናት ይህችም ሐውልት ምስክር ናት የአብርሃም አምላክ የናኮርም አምላክ የአባታችሁም አምላክ በእኛ መካከል ይፍረድ ያዕቆብም በአባቱ በይስሐቅ ፍርሃት ማለ ያዕቆብም በተራራው ላይ መሥዋዕትን ሰዋ ወንድሞቹንም እንጀራ እንዲበሉ ጠራ እነርሱም እንጀራን በሉ በዚያም በተራራ አደሩ ላባም አሎ ተነሥቶ ወንዶቹንና ሴቶችን ልጆቹን ሳመ ባረካቸውም ላባም ተመልሶ ወደ ስፍራው ሄደ ኦሪት ዘፍጥረት ምዕራፍ ሰላሳ ሁለት ያዕቆብም መንገዱን ሄደ የእግዚአብሔር መላእክትም ተገናኙት ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሠራዊት ናቸው አለ የዚያንም ስፍራ ስም መሃናይም ብሎ ጠራው ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር ከፊቱ መልእክተኞችን ላከ እንዲህም ብሎ አዘዛቸው ለጌታዬ ለኤሳው ባሪያህ ያዕቆብ እንዲህ አለ ብላችሁ ንገሩት በላባ ዘንድ በስደት ተቀመጥሁ እስከ አሁን ድረስ ቆየሁ ላሞችንም አህዮችንም በጎችንም ወንዶች ባሪያዎችንም ሴቶች ባሪያዎችንም አገኘሁ አሁንም በፊትህ ሞገስን አገኝ ዘንድ ለጌታዬ ለማስታወቅ ላክሁ መልእክተኞችም ወደ ያዕቆብ ተመልሰው እንዲህ አሉት ወደ ወንድምህ ወደ ኤሳው ሄደን ነበር እርሱም ደግሞ ሊቀበልህ ይመጣል ከእርሱም ጋር አራት መቶ ሰዎች አሉ ያዕቆብም እጅግ ፈርቶ ተጨነቀ ከእርሱም ጋር ያሉትን ሰዎች መንጎችንም ላሞችንም ግመሎችንም በሁለት ወገን ከፈላቸው እንዲህም አለ ኤሳው መጥቶ አንዱን ወገን የመታ እንደሆነ ሆነ የቀረው ወገን ያመልጣል ያዕቆብም አለ የአባቴ የአብርሃም አምላክ ሆይ የአባቴም የይስሐቅ አምላክ ሆይ ወደ ምድርህ ወደ ተወለድህበትም ስፍራ ተመለስ በጎነትንም አድርግልሃለሁ ያልኸኝ እግዚአብሔር ሆይ ለባሪያህ ከሠራኸው ከምሕረትህና ከእውነትህም ሁሉ ትንሽ እንኳ የማይገባኝ ነኝ በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበርና አሁን ግን የሁለት ክፍል ሰራዊት ሆንሁ ከወንድሜ ከኤሳው እጅ አድነኝ መጥቶ እንዳያጠፋኝ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና አንተም በእርግጥ መልካም አደርግልሃለሁ ዘርህንም ከብዛቱ የተነሣ እንደማይቈጠር እንደ ባሕር አሸዋ አደርጋለሁ ብለህ ነበር በዚያችም ሌሊት ከዚያው አደረ ከያዘውም ሁሉ ለወንድሙ ለኤሳው እጅ መንሻን አወጣ ሁለት መቶ እንስት ፍየሎችንና ሀያ የፍየል አውራዎችን ሁለት መቶ እንስት በጎችንና ሀያ የበግ አውራዎችን ሰላሳ የሚያጠቡ ግመሎችን ከግልገሎቻቸው ጋር አርባ ላም አስር በሬ ሀያ እንስት አህያ አስርም የአህያ ግልገሎችን መንጎችንም በየወገኑ ከፍሎ በባሪያዎቹ እጅ አደረጋቸው ባሪያዎቹንም በፊቴ እለፉ መንጋውንና መንጋውንም አራርቁት አለ የፊተኛውንም እንዲህ ብሎ አዘዘው ወንድሜ ኤሳው ያገኘህ እንደሆነ አንተ የማነህ ወዴትስ ትሄዳለህ በፊትህ ያለው ይህስ የማን ነው ብሎ የጠየቀህም እንደሆነ በዚያን ጊዜ አንተ ለጌታዬ ለኤሳው እጅ መንሻ የሰደደው የባሪያህ የያዕቆብ ነው እርሱም ደግሞ እነሆ ከኋላችን ነው በለው እንዲሁም ሁለተኛውንና ሦስተኛውን ከመንጎችም በኋላ የሚሄዱትን ሁሉ እንዲሁ ብሎ አዘዘ ኤሳውንም ባገኛችሁት ጊዜ ይህንኑ ነገር ንገሩት እንዲህም በሉት እነሆ ባሪያህ ያዕቆብ ከኋላችን ነው በፊቴ በሚሄደው እጅ መንሻ እታረቀዋለሁ ከዚያም በኋላ ምናልባት ይራራልኛል ፊቱንም አያለሁ ብሎአልና እጅ መንሻው ከእርሱ ቀድሞ አለፈ እርሱ ግን በዚያች ሌሊት በሰፈር አደረ በዚያች ሌሊትም ተነሣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን ዐሥራ አንዱንም ልጆቹን ወስዶ ቀን ወንዝ ተሻገረ ወሰዳቸውም ወንዙንም አሻገራቸው ከብቱንም ሁሉ አሻገረ ያዕቆብ ግን ለብቻው ቀረ አንድ ሰውም እስከ ንጋት ድረስ ይታገለው ነበር እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው የያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ እንዲህም አለው ሊነጋ አቀላልቶአል ልቀቀኝ እርሱም ካልባረክኝ አልለቅቅህም አለው እንዲህም አለው ስምህ ማን ነው እርሱም ያዕቆብ ነኝ አለው አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና ያዕቆብም ስምህን ንገረኝ ብሎ ጠየቀው እርሱም ስሜን ለምን ትጠይቃለህ አለው በዚያም ስፍራ ባረከው ያዕቆብም እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረጭ ሲል የዚያን ቦታ ስም ጵንኤል ብሎ ጠራው ጵንኤልም ሲያልፍ ፀሐይ ወጣችበት እርሱም በጭኑ ምክንያት ያነክስ ነበር ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርችን ሹልዳ አይበሉም የያዕቆብን ጭን ይዞ የወርችን ሹልዳ አደንዝዞአልና ኦሪት ዘፍጥረት ምዕራፍ ሰላሳ ሶስት ያዕቆብም ዐይኑን አነሣ እነሆም ኤሳውን ሲመጣየው! ከእርሱም ጋር አራት መቶ ሰዎች ነበሩ ልጆችንም ከፍሎ ወደ ልያና ወደ ራሔል ወደ ሁለቱም ባሪያዎቹ አደረጋቸው ባሪያዎችንና ልጆቻቸውንም በፊት አደረገ ልያንና ልጆቿንም በኋለኛው ስፍራ ራሔልንና ዮሴፍንም ከሁሉ በኋላ አደረገ እርሱም በፊታቸው አለፈ ወደ ወንድሙም እስኪደርስ ድረስ ወደ ምድር ሰባት ጊዜ ሰገደ ኤሳውም ሊገናኘው ሮጠ አንገቱንም አቅፎ ሳመው ተላቀሱም ዐይኑንም አነሣና ሴቶችንና ልጆችን አየ እንዲህም አለ እነዚህ ምኖችህ ናቸው እርሱም እግዚአብሔር ለእኔ ለባሪያህ የሰጠኝ ልጆች ናቸው አለ ሴቶች ባሪያዎችም ከልጆቻቸው ጋር ቀርበው ሰገዱ ደግሞም ሊያና ልጆችዋ ቀርበው ሰገዱ ከዚያም በኋላ ዮሴፍና ራሔል ቀርበው ሰገዱ እርሱም ያገኘሁት ይህ ሠራዊት ሁሉ ምንህ ነው አለ እርሱም በጌታ የፊት ሞገስን አገኝ ዘንድ ነው አለ ኤሳውም ለእኔ ብዙ አለኝ ወንድሜ ሆይ የአንተ ለአንተ ይሁን አለ ያዕቆብም አለ እንደዚህ አይደለም ነገር ግን በፊትህ ሞገስን አግኝቼ እንደሆንሁ እጅ መንሻዬን ተቀበለኝ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና ይህችንም ያመጣሁልህን በረከቴን ተቀበል እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና ቀበለውም ድረስ ዘበዘበው እርሱም ተነሣና እንሂድ እኔም በፊትህ እሄዳለሁ አለ እርሱም አለው ጌታዬ ሆይ ልጆቹ ደካሞች እንደሆኑ ታውቃለህ በጎችና ላሞችም ግልግሎቻቸውን ያጠባሉ ሰዎችም አንድ ቀን በችኰላ የነዱአቸው እንደሆነ ከብቶቹ ሁሉ ይሞታሉ ጌታዬ ከባሪያው ፊት ቀድሞ ይለፍ እኔም ወደ ሴይር ከጌታዬ ዘንድ እስክደርስ ድረስ ከፊቴ ባሉት በእንስሳቱ እርምጃና በሕፃናቱ እርምጃ መጠን በዝግታ እከተላለሁ ኤሳውም ከእኔ ጋር ካሉት ሰዎች ከፍዬ ልተውልህን አለው እርሱም ይህ ለምንድ ነው በጌታዬ ዘንድ ሞገስን ማግኘቴ ይበቃኛል አለ ኤሳውም በዚያን ቀን ወደ ሴር መንገዱን ተመለሰ ያዕቆብ ግን ወደ ሱኮት ሄደ በዚያም ለእርሱ ቤትን ሠራ ለከብቶችም ዳሶችን አደረገ ስለዚህም የዚያን ቦታ ስም ሱኮት ብሎ ጠራው ያዕቆብም ከሁለት ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ በከተማይቱም ፊት ሰፈረ ድንኳኑንም ተክሎበት የነበረውንም የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በመቶ በጎች ገዛው በዚያም መሠዊያውን አቆመ ያንምኤል ኤሎሂ እስራኤል ብሎ ጠራው ኦሪት ዘፍጥረት ምዕራፍ ሰላሳ አራት ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን አገር ሴቶች ልጆችን ለማየት ወጣች የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት ወሰዳትም ከእርሷም ጋር ተኛ አስነወራትም ልቦናውም በያዕቆብ ልጅ በዲና ፍቅር ተነደፈ ብላቴናይቱንም ወደዳት ልብዋንም ደስ በሚያሰኛት ነገር ተናገራት ሴኬምም አባቱን ኤሞርን ይህችን ብላቴና አጋባኝ ብሎ ነገረው ያዕቆብም ልጁን ዲናን እንዳስነወራት ሰማ ልጆቹም ከከብቶቻቸው ጋር በምድረ በዳ ነበሩ ያዕቆብም እስኪመጡ ድረስ ዝም አለ የሴኬም አባት ኤሞርም ይነግረው ዘንድ ወደ ያዕቆብ መጣ የያዕቆብም ልጆች ይህንን በሰሙ ጊዜ ከምድረ በዳ መጡ የያዕቆብን ልጅ በመተኛቱ በእስራኤል ላይ ስንፍናን ስላደረገ አዘኑ እጅግም ተቈጡ እንዲህ አይደረግምና አሞርም እንዲህ ብሎ ነገራቸው ልጄ ሴኬም በልጃችሁ ፍቅር ልቡ ተነድፎአልና ሚስት እንድትሆነው እባካችሁ እርሷን ስጡት ጋብቾችም ሁኑን ሴቶች ልጆቻችሁን ስጡን እናንተም የእኛን ሴቶች ልጆች ውሰዱ ከእኛም ጋር ተቀመጡ ምድሪቱንም በፊታችሁ ናት ኑሩባት ነግዱም ግዙአትም ሴኬምም አባቷንና ወንድሞችዋን እንዲህ አለ በፊታችሁ ሞገስን ባገኝ የምትሉኝን እሰጣለሁ ብዙ ማጫና እጅ መንሻ አምጣ በሉኝ በነገራችሁኝም መጠን እሰጣለሁ ይህችንም ብላቴና ግን አጋቡኝ የያዕቆብም ልጆች ለሴኬምና ለአባቱ ለኤሞር በተንኰል መለሱ እህታቸውን ዲናን አርክሶአታልና እንዲህም አሏቸው እህታችንን ላልተገረዘ ሰው ለመስጠት ይህንን ነገር እናደርግ ዘንድ አይቻለንም ይህ ነውር ይሆንብናልና እንደ እኛ ሆናችሁ ወንዶቻችሁን ሁሉ ብትገርዙ በዚህ ብቻ እሺ እንላችኋለን ሴቶች ልጆቻችንን እንሰጣችኋለን የእናንተንም ሴቶች ልጆች እንወስዳለን አንድ ሕዝብም ሆነን ከእናንተ ጋር እንኖራለን ትገረዙ ዘንድ እኛን ባትሰሙ ግን ልጃችንን ይዘን እንሄዳለን ነገራቸውም በኤሞር ልጅ በሴኬምና በኤሞር ዘንድ የተወደደ ሆነ ብላቴናውም ያሉትን ያደርግ ዘንድ አልዘገየም የያዕቆብን ልጅ ወደዋልና እርሱም በአባቱ ቤት ካሉት ሁሉ የከበረ ነበር። ኤሞርና ሴኬም ልጁም ወደ ከተማቸው አደባባይ ገቡ ለከተማቸውም ሰዎች እንዲህ ብለው ነገሩ እነዚህ ሰዎች በእኛ ዘንድ የሰላም ሰዎች ናቸው በምድራችን ይቀመጡ ይነግዱባትም እነሆም ምድሪቱ ሰፊ ናት ሴቶች ልጆቻቸውን እንውሰድ ለእነርሱም ሴቶች ልጆቻችንን እንስጥ ነገር ግን አንድ ሕዝብ ሆነን ከእኛ ጋር ይቀመጡ ዘንድ በዚህ ነገር ብቻ እሺ ይሉናል እነርሱ እንደ ተገረዙ ወንዶቻችንን ሁሉ ብንገርዝ ከብቶቻቸውም ያላቸውም ሁሉ እንስሶቻቸውም ሁሉ ለእኛ አይደሉምን በዚህ ነገር ብቻ እሺ ያልናቸው እንደሆነ ከእኛ ጋር ይቀመጣሉ ከከተማይቱም አደባባይ የሚወጡ ሁሉ ኤሞርንና ልጁን ሴኬምን እሺ አሉ ከከተማይቱ አደባባይ የሚወጡ ወንዶች ሁሉ ተገረዙ ሦስተኛም ቀን በሆነ ጊዜ እጅግ ቆስለው ሳሉ የዲና ወንድሞች የያዕቆብ ልጆች ስምዖንና ሌዊ እየራሳቸውም ሰይፋቸውን ይዘው ሳይፈሩ ወደ ከተማ ገቡ ወንዱንም ሁሉ ገደሉ ኤሞርንና ልጁን ሴኬምንም በሰይፍ ገደሉ እህታቸውን ዲናንም ከሴኬም ቤት ይዘው ወጡ የያዕቆብም ልጆች እህታቸውን ዲናን ስለ አረከሱአት ወደ ሞቱት ገብተው ከተማይቱን ዘረፉ በጎቻቸውንም ላሞቻቸውንም አህዮቻቸውንም በውጭም በከተማም ያለውን ወሰሉ ሀብታቸውን ሁሉ ሕፃናቶቻቸውንና ሴቶቻቸውንም ሁሉ ማረኩ በቤት ያለውንም ሁሉ ዘረፉ ያዕቆብም ሌዊንና ስምዖንን እንዲህ አለ በዚህች አገር በሚኖሩ በከነዓናውያንና በፌርዛውያን ሰዎች የተጠላሁት አደርጉኝ ዘንድ እኔን አስጨነቃችሁኝ እኔ በቁጥር ጥቂት ነኝ እነርሱ በእኔ ላይ ይሰበሰቡና ይመቱኛል እኔም ከወገኔ ጋር እጠፋለሁ እነርሱም በጋለሞታ እንደሚደረግ በእኅታችን ያርግባትን አሉ ኦሪት ዘፍጥረት ምዕራፍ ሰላሳ አምስት እግዚአብሔርም ያዕቆብን አለው ተነሥተህ ወደ ቤቴል ውጣ በዚያም ኑር ከወንድምህ ከኢሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ ያዕቆብም ለቤተሰቡና ሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ እንግዶችን አማልክት ከመካከላችሁ አስወግዱ ንጹሓንም ሁኑ ልብሳችሁንም ለውጡ ተነሥተንም ወደ ቤቴል እንውጣ በዚያም በመከራዬ ጊዜ ለሰማኝ በሄዱበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮአቸውም ያሉትን ጒትቾች ለያዕቆብ ሰጡት ያዕቆብም በሴኬ አጠገብ ካለችው የአድባር ዛፍ በታች ቀበራቸው ተነስተውም ሄዱ የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ የያዕቆብንም ልጆች ለማሳደድ አልተከተሏቸውም! ያዕቆብም እርሱ ከእርሱ ጋርም የነበሩት ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ እርሷም ቤቴል ናት በዚያም መሠዊያውን ሠራ የዚያንም ቦታ ስም ኤል ቤቴል ብሎ ጠራው! እርሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና የርብቃም ሞግዚት ዲቦራም ሞተች በቤቴልም ከአድባር ዛፍ በታች ተቀበረች ስሙም አሎንባኩት ተብሎ ተጠራ እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደ ተገለጠለት ባረከውም እግዚአብሔርም ስምህ ያዕቆብ ነው ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ ስምህ እስራኤል ይባል እንጂ አለ ስሙንም እስራኤል ብሎ ጠራው እግዚአብሔርም አለው ሁሉን ቻይ አምላክ እኔ ነኝ ብዛ ተባዛም ሕዝብና የአሕዛብ ማኅበር ከአንተ ይሆናል ነገሥታትም ከጉልበት ይወጣሉ ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጣለሁ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ እግዚአብሔርም ከእርሱ ጋር ከተናገረበት ስፍራ ወደ ላይ ወጣ ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ የመጠጥ መሥዋዕትንም በእርሱ ላይ አፈሰሰ ዘይትንም አፈሰሰበት ያዕቆብም እግዚአብሔር ከእርሱ ጋር የተናገረበትን ያን ቦታ ቤቴል ብሎ ጠራው ከቤቴልም ተነሡ ወደ ኤፍራታም ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት በምጡም ተጨነቀች ምጡም ባስጨነቃት ጊዜ አዋላጅቱ አትፍሪ ይኸኛው ደግሞ ወንድ ልጅ ይሆንልሻልና አለቻት እርሷም ሳትሞት ነፍሷ በምትወጣበት ጊዜ ስሙን ቢኒኦኒ ብላ ጠራችው አባቱ ግን ብንያም አለው ራሔልም ሞተች ወደ ኤፍራታ በምትወስድም መንገድ ተቀበረች እርሷም ቤተልሔም ናት ያዕቆብም በመቃብሯ ላይ ሐውልት አቆመ እርሱም እስከ ዛሬ የራሔል የመቃብሯ ሐውልት ነው እስራኤልም ከዚያ ተነሣ ድንኳኑንም ከጋዴር ግንብ በስተወዲያ ተከለ እስራኤልም በዚያች አገር በተቀመጠ ጊዜ ሮቤል ሄደ የአባቱንም ቁባት ባላን ተገናኛት እስራኤልም ሰማ የያዕቆብም ልጆች ዐሥራ ሁለት ናቸው የልያ ልጆች የያዕቆብ በኩር ልጅ ሮቤል ስምዖን ሌዊ ይሁዳ ይሳኮር ዛብሎን የራሔል ልጆች ዮሴፍ ብንያም የራሔል ባሪያ የባላ ልጆችም ዳን ንፍታሌም የልያ ባሪያ የዘለፋ ልጆችም ጋድ አሴር እነዚህ በሁለቱ ወንዞች መካከል በሶርያ የተወለዱለት የያዕቆብ ልጆች ናቸው ያዕቆብም ወደ አባቱ ወደ ይስሐቅ አብርሃምና ይስሐቅ እንግዶች ሆነው ወደ ተቀመጡበት ወደ መምሬ ወደ አርባቅ እርሷም ኬብሮን ወደምትባለው መጣ የይስሐቅም ዕድሜ መቶ ሰማንያ ዓመት ሆነ ይስሐቅም ነፍሱን ሰጠ ሞተም ሸምግሎ ዕድሜንም ጠግቦ ወደ ወገኖቹ ተከማቸ ልጆቹም ኤሳውና ያዕቆብ ቀበሩት ኦሪት ዘፍጥረት ምዕራፍ ሰላሳ ስድስት የኤሳው ትውልድ ይህ ነው እርሱም ኤዶም ነው ኤሳው ከከነዓን ልጆች ሚስቶችን አገባ የኬጥያዊውን የኦልንን ልጅ አዳን የኤዊያዊው የጽብኦን ልጅ አና የወለደላትን አህሊባማን የእስማኤልን ልጅ የኖባዮትን እህት ቤሴሞትን አዳ ለኤሳው ኤልፋዝን ወለደች ቤሴሞትም ራጉኤልን ወለደች አህሊባማም የዑስን የዕላምን ቆሬን ወለደች በከነአን ምድር የተወለዱለት የኤሳው ልጆች እነዚህ ናቸው ኤሳውም ሚስቶችን ወንዶች ልጆችንና ሴቶች ልጆችን ቤተሰቡንም ሁሉ ከብቱንም ሁሉ እንስሶችንም ሁሉ በከነአንም አገር ያገኘውን ሁሉ ይዞ ከወንድሙ ከያዕቆብ ፊት ወደ ሌላ አገር ሄደ ከብታቸው ስለ በዛ በአንድነት ይቀመጡ ዘንድ አልቻሉም በእንግድነት የተቀመጡበት ምድር ከከብታቸው ብዛት የተነሣ ልትበቃቸው አልተቻለችም። ኤሳውም በሴይር ተራራ ተቀመጠ ኤሳውም ኤዶም ነው በሴይር ተራራ የሚኖሩ የኤዶማውያን አባት የኤሳው ትውልድም ይህ ነው የኤሳው ልጆች ስም ይህ ነው የኤሳው ሚስት የአዳ ልጅ ኤልፋዝ የኤሳው ሚስት የቤሴሞት ልጅ ራጉኤል የኤልፋዝም ልጆች እነዚህ ናቸው ቴማን ኦማር ስፎ ጎቶም ቄኔዝ ቲምናእም ለኤሳው ልጅ ለኤልፋዝ የጭንገረን ነበረች አማሌቅንም ለኤልፋዝ ወለደችለት የኤሳው ሚስት የአዳ ልጆች እነዚህ ናቸው የራጉኤልም ልጆች እነዚህ ናቸው ናሆት ዛራ ሳማ ሚዛህ እነዚህም የኤሳው ሚስት የቤሴሞት ልጆች ናቸው የጽብኦን ልጅ የአና ልጅ የኤሳው ሚስት የአህሊባማ ልጆች እነዚህ ናቸው ለኤሳው የዑስን የዕላማን ቆሬን ወለደች የኤሳው ልጆች አለቆች እነዚህ ናቸው ለኤሳው የበኩር ለኤልፋዝ ልጆች ቴማን አለቃ ኦማር አለቃ ስፎ አለቃ ቄኔስ አለቃ ቆሬ አለቃ ጎቶም አለቃ አማሌቅ አለቃ በኤዶም ምድር የኤልፋዝ አለቆች እነዚህ ናቸው እነዚህ የአዳ ልጆች ናቸው የኤሳው ልጅ የራጉኤል ልጆች እነዚህ ናቸው ናሆት አለቃ ዛራ አለቃ ሳማ አለቃ ሚዛህ አለቃ በኤዶም ምድር የራጉኤል ልጆች አለቆች እነዚህ ናቸው እነዚህም የኤሳው ሚስት የቤሴሞት ልጆች ናቸው የኤሳው ሚስት የአህሊባማ ልጆች እነዚህ ናቸው የዑስ አለቃ የዕላማ አለቃ ቆሬ አለቃ የኤሳው ሚስት የአና ልጆች የአህሊባማ አለቆች እነዚህ ናቸው የኤሳው ልጆችና አለቆቻቸው እነዚህ ናቸው እርሱም ኤዶም ነው በዚያች አገር የተቀመጡ የሆሪው የሴይር ልጆች እነዚህ ናቸው ሎጣን ሶባል፣ ጽብዖን አና ዲሶን ኤጽር ዲሳን እነዚህ በኤዶም ምድር የሆሪው የሴይር ልጆች አለቆች ናቸው የሎጣን ልጆችም ሆሪ ሄማም ናቸው የሎጣንም እህት ቲማንዕ ናት የሶባል ልጆችም እነዚህ ናቸው አልዋን ማኔሐት ኤባል ስፎ አውናም የጽብኦን ልጆችም እነዚህ ናቸው አይ አና ይህም አና በምድር በዳ የአባቱን የጽብኦንን አህዮች ሲጠብቅ ፍልውሆችን ያገኘ ነው የአና ልጆችም እነዚህ ናቸው ዲሶን አህሊባማም የአና ሴት ልጅ የዲሶንም ልጆች እነዚህ ናቸው ሄምዳን፣ ኤስባን ይትራን ክራን የኤጽር ልጆችም እነዚህ ናቸው ቢልሃን ዛዕዋን አቃን የዲሳን ልጆችም እነዚህ ናቸው ዑፅ አራን የሆሪ አለቆች እነዚህ ናቸው ሎጣን አለቃ ሶባል አለቃ ጽብዖን አለቃ አና አለቃ ዲሶን አለቃ አጼር አለቃ ዲሳን አለቃ በሴይር ምድር አለቆች የሆኑ የሆሪ አለቆች እነዚህ ናቸው በእስራኤል ልጆች ላይ ንጉሥ ከመኖሩ በፊት በኤዶም አገር የነገሱ ንጉሥ ነገሥታት የነገሱ ነገሥታት እነዚህ ናቸው በኤዶምም ቢኦር ልጅ ባላቅ ነገሠ የከተማውም ስም ዲንሃብ ናት ባላቅም ሞተ በስፍራውም የባሶራው የዛራ ልጅ ኢዮባብ ነገሠ ኢዮባብም ሞተ በስፍራውም የቴማኒው አገር ሁሳም ነገሰ ሁሳምም ሞተ በስፍራውም የምድያምን ሰዎች በሞዓብ ሜዳ የመታ የባዳድ ልጅ ሃዳድ ነገሰ የከተማውም ስም አዊት ተባለ ሐዳድም ሞተ በስፍራውም የመስሬቃው ሰምላ ነገሰ ሰምላም ሞተ በስፍራውም በወንዝ አጠገብ ካለችው ከሮሆቦት ሳኦል ነገሰ ሳኦልም ሞተ በስፍራውም የአክቦር ልጅ በኣልሐናን ነገሠ የአክቦር ልጅ ሃናንም ሞተ በስፍራውም ሃዳር ነገሠ የከተማውም ስም ፋኡ ነው ሚስቱም የሜዛሃብ ልጅ መጥሬድ የወለደቻት መሄጣብኤል ትባላለች የኤሳውም የአለቆቹ ስም በወገናቸው በስፍራቸውም በስማቸውም ይህ ነው ቲምና አለቃ አልዋ አለቃ የቴት አለቃ አህሊባማ አለቃ ኤላ አለቃ ፊኖን አለቃ ቄኔዝ አለቃ ቴማን አለቃ ሚብሳር አለቃ መግዲኤል አለቃ ኢራም አለቃ እነዚህ በግዛታቸው ምድር በየመኖሪያቸው የኤዶም አለቆች ናቸው የኤዶማውያን አባት ይህ ኤሳው ነው ኦሪት ዘፍጥረት ምዕራፍ ሰላሳ ሰባት ያዕቆብም አባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ የያዕቆብም ትውልድ ይህ ነው ዮሴፍ የአሥራ ሰባት ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር እርሱ በሽምግልናው የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት ወንድሞቹም አባታቸው ከልጆች ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት በሰላም ይናገሩትም ዘንድ አልቻሉም ዮሴፍም ሕልምን አለመ ለወንድሞቹም ነገራቸው እነርሱም እንደ ገና በብዙ ጠሉት እርሱም አላቸው እኔ ያለምሁትን ሕልም ስሙ እነሆ እኛ በእርሻ መካከል ነዶስና ስር ነበርና እነሆም የእኔ ነዶ ቀጥ ብላ ቆመች የእናንተም ነዶች በዙሪያው ከበው እነሆ ለእኔ ነዶ ሰገዱ ወንድሞቹም በእኛ ላይ ልትነግሥብን ይሆን ወይስ ልትገዛ ይሆን አሉት እንደ ገናም ስለ ሕልሙና ስለ ነገሩ ይልቁን ጠሉት ደግሞም ሌላ ሕልምን አለመ ለወንድሞቹም ነገራቸው እንዲህም አለ እነሆ ደግሞ ሌላ ሕልምን አለመሁ እነሆ ፀሐይና ጨረቃ ዐሥራ አንድ ከዋክብትም ሲሰግዱልኝ አየሁ ለአባቱና ለወንድሞቹም ነገራቸው አባቱም ገሠጸው እንዲህም አለው ይህ ያለምኸው ሕልም ምንድ ነው በውኑ እኔና እናትህ ወንድሞችህም መተን በምድር ላይ እንሰግድልህ ይሆን ወንድሞቹም ቀኑበት አባቱ ግን ነገሩን ይጠብቀው ነበር ወንድሞቹ በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ እስራኤልም ዮሴፍን ወንድሞችህ በሴኬም በጎችን የሚጠብቁ አይደሉምን ወደ እነርሱ እልክህ ዘንድና አለው እርሱም እነሆኝ አለው እርሱም ሄደህ ወንድሞችህን በጎቹ ድህና እንደሆኑ እይ ወሬያቸውንም አምጣልኝ አለው እንዲሁም ከኬብሮን ቆላ ሰደደው ወደ ሴኬምም መጣ እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው ሰውየውም ምን ትፈልጋለህ ብሎ ጠየቀው እርሱም ወንድሞቼን እፈልጋለሁ በጎቼን የሚጠብቁት ወዴት እንደሆነ እባክህ ንገረኝ አለ ሰውየውም ከዚህ ተነሥተዋል ወደ ዶታይን እንሂድ ሲሉም ሰምቻቸዋለሁ አለው ዮሴፍም ወንድሞቹን ተከትሎ ሄደ በዶታይንም አገኛቸው እነርሱም በሩቅ ሳሉ አዩት ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ አንዱም ለአንዱ እንዲህ አለው ያ ባለ ሕልም ይኸው መጣ አሁንም ኑ እንግደለው በአንድ ጒድጓድ ውስጥ እንጣለው ክፉ አውሬም በላው እንላለን ከሕልሞቹም የሚሆነውን እናያለን ሮቤልም ይህን ሰማ ከእጃቸውም አዳነው እንዲህም አለ ሕይወቱን አናጥፋ ሮቤል ደም አታፍስሱ በዚች ምድር በዳ ባለችው ጒድጓድ ጣሉት ነገር ግን እጃችሁን አትጣሉበት አላቸው እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው እንዲህም ሆነ ዮሴፍም ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠቺቱን ቀሚሱን ገፈፉት ወስደውም ወደ ጒድጓድ ጣሉት ጒድጓዱም ውኃ የሌለበት ደረቅ ነበር። እንጀራም ሊበሉ ተቀመጡ ዐይናቸውንም አንስተው አዩ እነሆም የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ ግመሎቻቸውም ሽቱና ባለሳን ከርቤም ተጭነው ነበረ ይሁዳም ወንድሞቹን እንዲህ አላቸው ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው ኑ ለእስማኤላውያን እንሽጠው እጃችንን ግን በእርሱ ላይ አንጣል ወንድማችን ሥጋችንም ነውና ወንድሞቹም የእርሱን ነገር ሰሙት የምድያ ነጋዶችም አለፉ እነርሱም ዮሴፍን አንስተው ከጕድጓድ አወጡት ለእስማኤላውያንም ዮሴፍን በሃያ ብር ሸጡት እነርሱም ዮሴፍን ወደ ግብፅ ወሰዱት ሮቤልም ወደ ጒድጓዱ ተመለሰ እነሆም ዮሴፍ በጒድጓድ የለም ልብሱንም ቀደደ ወደ ወንድሞቹም ተመልሶ ብላቴናው የለም እንግዲህ እኔ ወዴት እሄዳለሁ አለ የዮሴፍንም ቀሚስ ወሰዱ የፍየል አውራም አርደው ቀሚሱን በደም ነከሩት ብዙ ኅብር ያለበትን ቀሚሱንም ላኩ ወደ አባታቸውም አገቡት እንዲህም አሉት ይህን አገኘን ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እየው እርሱም አውቆ የልጄ ቀሚስ ነው ክፉ አውሬ በልቶታል ዮሴፍ በእርግጥ ተቦጭቆጫል አለ ያዕቆብም ልብሱን ቀደደ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ ወንዶች ልጆችና ሴቶች ልጆችም ሁሉ ሊያጽናኑት ተነሡ መጽናናት እንቢ አለ እንዲህም አለ ወደ ልጄ ወደ ሙታን ስፍራ እያዘነሁ እወርዳለሁ አባቱም ስለ እርሱ አለቀሰ እነዚያ የምድያም ሰዎች ግን የዮሴፍን በግብፅ ለፈርዖን ጀንደረባ ለዘበኞች አለቃ ለጲጢፋራ ሸጡት ኦሪት ዘፍጥረት ምዕራፍ ሰላሳ ስምንት በዚያም ወራት እንዲህ ሆነ ይሁዳ ከወንድሞቹ ተለይቶ ወረደ ስሙን ኤራስ ወደሚሉት ወደ አዶሎማዊውም ሰው ገባ ከዚያም ይሁዳ የከነዓናዊውን የሴዋን ሴት ልጅ አየ ወሰዳትም ወደ እርሷም ገባ ፀነሰችም ወንድ ልጅንም ወለደች ስሙንም ኤር ብላ ጠራችሁ ደግሞም ጸነሰች ወንድ ልጅንም ወለደች ስሙንም አውናን ብላ ጠራችሁ እንደ ገና ደግሞ ወንድ ልጅን ወለደች ስሙንም ሴሎም ብላ ጠራችሁ እርሱንም በወለደች ጊዜ ክዚ በሚባል አገር ነበረች ይሁዳም ለበኵር ልጁ ለኤርት እማር የምትባል ሚስት አጋባው የይሁዳም የበኵር ልጅ ኤር በእግዚአብሔር ፊት ክፉ ነበረ እግዚአብሔርም ቀሰፈው ይሁዳም አውናን ወደ ወንድምህ ሚስት ግባ አግባትም ለወንድምህም ዘርን አቁምለት አለው አውናንም ዘሩ ለእርሱ እንዳይሆን አወቀ ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበር ይህም ሥራው በእግዚአብሔር ዘንድ ክፉ ሆነበት እርሱንም ደግሞ ቀሰፈው! ይሁዳም ምራቱን ትዕማርን ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነች ተቀመጪ አላት እርሱ ደግሞ እንደ ወንድሞቹ እንዳይሞት ብሎአልና ትዕማርም ሄዳ በአባቷ ቤት ተቀመጠች ከብዙ ዘመንም በኋላ የይሁዳ ሚስት የሴዋ ልጅ ሞተች ይሁዳም ተጽናና የበጎቹን ጠጉር ወደሚሸልቱት ሰዎችም ወደ ተምና ወጣ እርሱም አዶሎማዊው ወዳጁም ኤራስ ለትዕማርም እነሆ አማትሽ ይሁዳ የበጎችን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። እርሷም የመበለትነትዋን ልብስ አወለቀች መጎናጸፊያዋንም ወሰደች ተሸፈነችም ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች ሴሎም እንደ አደገ ሚስትም እንዳልሆነችው አይታለችና ይሁዳም ባያት ጊዜ ጋለሞታን መሰለችው ፊትዋን ተሸፍና ነበርና ወደ እርሷም አዘነበለ እባክሽ ወደ አንቺ ልግባ አላት እርሷ ምራቱ እንደሆነች አላወቀም ነበርና እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው የፍየል ጠቦት ከመንጋዬ እሰድልሻለሁ አላት እርሷም እስክትሰድልኝ ድረስ መያዣ ትሰጠኛለህን አለችው እርሱም ምን መያዣ ልስጥሽ አላት እርሷም ቀለበትህንና አምባርህን በእጅህ ያለውን በትር አለች እርሱም ሰጣትና ከእርሷ ደረሰ እርሷም ፀነሰች እርሷም ተነስታ ሄደች መጎናጸፊያዋንም አውልቃ የመበለትነትዋን ልብስ ለበሰች ይሁዳም መያዣውን ከሴቲቱ እጅ ይቀበል ዘንድ በወዳጁ በአዶሎማዊው እጅ የፍየሉን ጠቦት ላከላት እርሷንም አላገኛትም እርሱም የአገሩን ሰዎች በኤናይም በመንገድ ዳር ተቀምጣ የነበረች ጋለሞታ ወዴት ናት ብሎ ጠየቃቸው እነርሱም በዚህ ጋለሞታ አልነበረችም አሉት ወደ ይሁዳም ተመልሶ እንዲህ አለው አላገኘኋትም የአገሩም ሰዎች ደግሞ ከዚህ ጋለሞታ አልነበረችም አሉኝ ይሁዳም እኛ መዘበቻ እንዳንሆን ትውሰደው እነሆ የፍየሉን ጠቦት ሰደድሁላት አንተም አላገኘሃትም አለ እንዲህም ሆነ ከሦስት ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች ደግሞም በዝሙት እነሆ ጸነሰች ብለው ነገሩት ይሁዳም አውጧትና በእሳት ትቃጠል አለ እርሷን ባወጧት ጊዜ ወደ አማትዋ እንዲህ ብላ ላከች ለዚህ ለባለ ገንዘብ ነው የጸነስሁት ተመልከት ይህ ቀለበት ይህ አምባር ይህ በትር የማን ነው ይሁዳም አወቀ ከእኔ ይልቅ እርሷ እውነተኛ ሆነች ልጄን ሴሎምን አልሰጠኋትምና አለ ደግሞም አላወቃትም በመውለጃዋም ጊዜ እነሆ መንታ ልጆች በሆድዋ ነበሩ ስትወልድም አንድ እጁን አወጣ አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች ይህ መጀመሪያ ይወጣል አለች እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ እርሷም ለምን ወጣህ አለች ስሙንም ፋሬስ ብላ ጠራችሁ ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ ስሙም ዛራ ተባለ ኦሬት ዘፍጥረት ምዕራፍ ሰላሳ ዘጠኝ ዮሴፍ ግን ወደ ግብፅ ወረደ የፈርዖን ጀንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው እግዚአብሔር ከዮሴፍ ጋር ነበር ሥራውም የተከናወነለት ሰው ሆነ በግብፃዊው ጌታውም ቤት ነበር። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ዮሴፍም በጌታው ፊት ሞገስን አገኘ እርሱንም ያገለግለው ነበር በቤቱም ላይ ሾመው ያለውንም ሁሉ በእጁ ሰጠው እንዲህም ሆነ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ ያለውንም ሁሉ ለዮሴፍ አስረከበ ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም የዮሴፍም ፊት መልከ መልካምና ውብ ነበር። ከዚህም በኋላ እንዲህ ሆነ የጌታው ሚስት በዮሴፍ ላይ ዓይንዋን ጣለች ከእኔም ጋር ተኛ አለችው እርሱም እንቢ አለ ለጌታውም ሚስት እንዲህ አላት እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም ያለውንም ሁሉ ለእኔ አስረክቦኛል ለዚህ ቤት ከእኔ የሚበልጥ ሰው የለም ሚስቱ ስለ ሆንሽ ከአንቺም በቀር ያልሰጠኝ ነገር የለም እንዴት ይህን ትልቅ ክፉ ነገር አደርጋለሁ በእግዚአብሔር ፊት እንዴት ኀጢአትን እሠራለሁ ይህንም ነገር በየዕለቱ ለዮሴፍ ትነግረው ነበር እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም እንዲህም ሆነ በዚያን ጊዜ ሥራውን እንዲሠራ ወደ ቤቱ ገባ በቤትም ውስጥ ከቤት ሰዎች ማንም አልነበረም ከእኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች እርሱም ልብሱን በእጇ ትቶላት ሸሸ ወደ ውጭም ወጣ እንዲህም ሆነ ልብሱን ትቶ ወደ ውጪ እንደ ሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው እዩ ዕብራዊው ሰው በእኛ እንዲሳለቅ አግብቶብናል እርሱ ከእኔ ጋር ሊተኛ ወደ እኔ ገባ እኔም ድምፄን ከፍ አድርጌ ጮኽሁ ድምፄንም ከፍ አድርጌ እንደ ጮኽሁ ቢሰማ ልብሱን በእኔ ዘንድ ጥሎ ሸሸ ወደ ውጭም ወጣ ጌታው ወደ ቤቱ እስኪገባ ድረስም ልብሱን ከእርሷ ዘንድ አኖረች ይህንም ነገር እንዲህ ብላ ነገረችው ያገባህልን ዕብራዊው ባሪያ ሊሳለቅብኝ ወደ እኔ ገባ እኔም ድምፄን ከፍ አድርጌ ስጮኽ ልብሱን በእጄ ተወና ወደ ውጭ ሸሸ ጌታውም ባሪያህ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቈጣ የዮሴፍም ጌታ ወሰደው የንጉሥ እስረኞችም ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው ከዚያም በግዞት ነበረ እግዚአብሔርም ከዮሴፍ ጋር ነበር ምሕረትንም አበዛለት በግዞት ቤትም አለቃ ፊት ሞገስን ሰጠው የግዞት ቤቱም አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው በዚያም የሚደረገው ነገር ሁሉ እርሱ የሚያደርገው ነበር። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር ኦሪት ዘፍጥረት ምዕራፍ አርባ ከዚህ ነገር በኋላም እንዲህ ሆነ የግብፅ ንጉሥ የጠጅ አሳላፊና የእንጀራ አበዛ ጌታቸውን የግብፅ ንጉሥን በደሉ ፈርዖንም በሁለቱ ሹማምት በጠጅ አሳላፊዎች አለቃና በእንጀራ አበዛዎቹ አለቃ ላይ ተቈጣ ዮሴፍ ታስሮ በነበረበትም በግዞት ስፍራ በዘበኞቹ አለቃ ቤት አስጠበቃቸው የዘበኞቹም አለቃ ለዮሴፍ አሳልፎ ሰጣቸው እርሱም ያገለግላቸው ነበር በግዞት ቤትም አያሌ ቀን ተቀመጡ በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊና እንጀራ አበዛ ሁለቱም በአንዲት ሌሊት እንደ ሕልሙ ትርጓሜ እየራሳቸው ሕልሙን አለሙ ዮሴፍም ማልዶ ወደ እነርሱ ገባ እነሆም አዝነው አያቸው በጌታው ቤት ከእርሱ ጋር በግዞት የነበሩትንም የፈርዖንን ሹማምት እንዲህ ብሎ ጠየቃቸው እናንተ ዛሬ ስለ ምን አዝናችኋል እነርሱም ሕልምን አለምን የሚተረጉምልን አጣን አሉት ዮሴፍም አላቸው ሕልምን የሚተረጉም እግዚአብሔር የሰጠው አይደለምን እስቲ ንገሩኝ የጠጅ አሳላፊዎች አለቃም ለዮሴፍ ሕልሙን እንዲህ ብሎ ነገረው በሕልሜ የወይን ዛፍ በፊቴ ሆና አየሁ በዛፊቱም ሦስት አረግ አለባት እርሷም ቅጠልና አበባ አወጣች ዘለላም አንጠለጠለች የዘለላዋም ፍሬ በሰለ የፈርዖንም ጽዋ በእጄ ነበር ፍሬዋንም ወስጄ በፈርዖን ጽዋ ጨመቅሁት ጽዋውንም ለፈርዖን በእጁ ሰጠሁት ዮሴፍም አለው የዚህ ትርጓሜው ይህ ነው ሦስቱ አረግ ሦስት ቀን ነው እስከ ሦስት ቀን ድረስ ፈርዖን ራስህን ከፍ ያደርጋል ወደ ቀድሞውም ሹመትህም ይመልስሃል ጠጅ አሳላፊ በነበርህበት ጊዜ ስታድርግ እንደ ነበረው እንደ ቀድሞ ሥርዓት የፈርዖንን ጽዋ በእጁ ትሰጣለህ ነገር ግን በጎ ነገርን በተደረገልህ ጊዜ እኔን አስበኝ ምሕረትንም አድርግልኝ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ እኔን ከዕብራውያን አገር ሰርቀው አምተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግሁም የእንጀራ አበዛዎቹ አለቃም ሕልሙን በመልካም እንደ ተረጎመ ባየ ጊዜ ዮሴፍን እንዲህ አለው እኔም ደግሞ ሕልም አይቼ ነበር እነሆም ሦስት መሶብ ነጭ እንጀራ በራሴ ላይ ነበር። በላይኛውም መሶብ ፈርዖን ከሚበላው ከጋጋሪዎቹ ሥራ ሁሉ ነበረበት ወፎችም በራሴ ላይ ከመሶቡ ይበሉ ነበር ዮሴፍም መልሶ እንዲህ አለው የዚህ ትርጓሜው ይህ ነው ሦስቱ መሶብ ሦስት ቀን ነው እስከ ሦስት ቀን ድረስ ፈርዖን ራስህን ከፍ ያደርጋል በእንጨትም ላይ ይሰቅልሃል ወፎችም ሥጋህን ይበሉታል በሦስተኛውም ቀን ፈርዖን የተወለደበት ቀን ነበረ ለሰራዊቱም ሁሉ ግብር አደረገ የጠጅ አሳላፊዎቹን አለቃና የእንጀራ አበዛዎቹን አለቃ በአሽከሮች መካከል ከፍ አደረገ የጠጅ አሳላፊዎችንም አለቃ ወደ ስፍራው መለሰው ጽዋውንም በፈርዖን እጅ ሰጠ የእንጀራ በዛዎቹንም አለቃ ሰቀለው ዮሴፍ እንደ የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም ረሳው እንጂ ኦሪት ዘፍጥረት ምዕራፍ አርባ አንድ ከሁለት ዓመት በኋላም ፈርዖን ምን አየ እነሆም በወንዙ ዳር ቆሞ ነበር እነሆም መልካቸው ያማረ ሥጋቸውም የወፈረ ሰባት ላሞች ከወንዙ ወጡ በውኃውም ዳር በመስኩ ይሰማሩ ነበር ከእነርሱም በኋላ እነሆ መልካቸው የከፋ ሥጋቸውም የከሳ ሌሎች ሰባት ላሞች ከወንዙ ወጡ በእነዚያም ላሞች አጠገብ በወንዙ ዳር ይቆሙ ነበር መልካቸው የከፋ ሥጋቸውም የከሳ እነዚያም ላሞች መልካቸው ያማረውን ሥጋቸው የወፈረውን ሰባቱን ላሞች ዋጧቸው። ፈርዖንም ነቃ ደግሞም ተኛ ሁለተኛም ሕልምን አየ እነሆም በአንድ አገዳ ላይ የነበሩ ያማሩና መልካም የሆኑ ሰባት እሸቶች ወጡ እነሆም ከእነርሱ በኋላ የሰለቱና በምሥራቅ ነፋስ የተመቱ ሰባት እሸቶች ወጡ የሰለቱትም እሸቶች ሰባቱን ያማሩና የዳበሩ እሸቶች ዋጡአቸው ፈርዖንም ነቃ እነሆም ሕልም ነበር በነጋም ጊዜ ነፍሱ ታወከችበት ወደ ሕልም ተርጓሚዎች ሁሉ ወደ ግብፅ ጠቢባንም ሁሉ ልኮ ወደ እርሱ ጠራቸው ፈርዖንም ሕልሙን ነገራቸው ነገር ግን ከእነርሱ ለፈርዖን የሚተረጉም አልተገኘም የዚያን ጊዜ የጠጅ አሳላፊዎቹ አለቃ እንዲህ ብሎ ለፈርዖን ተናገረ እኔ የኀጢአቴን ዛሬ አስባለሁ ፈርዖን በባሪያዎቹ ላይ ተቈጣ እኔንም የእንጀራ አበዛዎችንም አለቃ በግዞት ስፍራ በዘበኞች አለቃ ቤት አኖረን እኛም በአንዲት ሌሊት ሕልምን አለምን እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን በዚያም የዘበኞቹ አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከእኛ ጋር ነበር። ለእርሱም ነገር ነው። ሕልማችንንም ተረጎመልን ለእያንዳንዱም እንደ ሕልሙ ተረጎመልን እንዲህም ሆነ እንደ ተረጎመልን እንደዚያው ሆነ እኔ ወደ ሹመቴ ተመለስሁ እርሱም ተሰቀለ ፈርዖንም ልኮ ዮሴፍን አስጠራ ከግብዞትም ቤትም አስቸኰሉት እርሱም ተላጨ ልብሱንም ለወጠ ወደ ፈርዖንም ገባ ፈርዖንም ዮሴፍን አለው ሕልምን አየሁ የሚተረጉመውም አልተገኘም ሕልምን እንደ ሰማህ እንደ ተረጉምህም ስለ አንተ ሰማሁ ዮሴፍም ለፈርዖን እንዲህ ብሎ መለሰ ይህ በእኔ አይደለም እግዚአብሔር ግን ለፈርዖን በደኅንነት ይመልስለታል ፈርዖንም ለዮሴፍ እንዲህ አለው እነሆ በሕልሜ በወንዝ ዳር ቆሜ ነበር እነሆም ሥጋቸው የወፈረ መልካቸውም ያማረ ሰባት ላሞች ወጡ በመስኩም ይሰማሩ ነበር ከእነርሱም በኋላ እነሆ የደከሙ መልካቸውም እጅግ የከፋ ሥጋቸውም የከሳ ሌሎች ሰባት ላሞች ወጡ በግብፅም ምድር ሁሉ እንደ እነርሱ መልክ ክፉ ከቶ አላየሁም የከሱትና መልከ ክፉዎቹ ላሞች የመጀመሪያዎቹ ወፍራሞቹን ሰባት ላሞች ዋጧቸው በሆዳቸውም እንደ ተዋጡ አልታወቀም መልካቸውም በመጀመሪያ እንደ ነበረው የከፋ ነበር። ነቃሁም በሕልሜም እነሆ የዳበሩና መልካም የሆኑ ሰባት እሸቶች በአንድ አገዳ ሲዋጡ አየሁ ከእነርሱም በኋላ እነሆ የደረቁና የሰለቱ በምሥራቅ ነፋስ የተመቱ ሰባት እሸቶች ወጡ የሰለቱት እሸቶች ያማሩትን ሰባቱን እሸቶች ዋጡአቸው ለሕልም ተርጓሚዎቹም ሕልሜን ነገርሁ የሚተረጉምልኝም አጣው። ዮሴፍም ፈርዖንን አለው የፈርዖን ሕልሙ አንድ ነው እግዚአብሔር ሊያደርገው ያለውን ለፈርዖን ነግሮታል ሰባቱ መልካሞች ላሞች ሰባቱ ዓመታት ናቸው ሰባቱ መልካሞቹ እሸቶች ሰባት ዓመታት ናቸው ሕልሙ አንድ ነው ከእነርሱም በኋላ የወጡት የከሱትና መልከክፎቹ ሰባት ላሞች ሰባት ዓመታት ናቸው የሰለቱትና የምሥራቅ ነፋስ የመታቸው ሰባቱም እሸቶች እነርሱ ራብ የሚሆንባቸው ሰባት ዓመታት ናቸው ለፈርዖን የነገርሁት ነገር ይህ ነው እግዚአብሔር ሊያደርገው ያለውን ለፈርዖን አሳየው እነሆ በግብፅ ምድር ሁሉ እጅግ ጥጋብ የሚሆንባቸው ሰባት ዓመታት ይመጣሉ ደግሞም ከዚህ በኋላ የሰባት ዓመታት ራብ ይመጣል በግብፅ አገር የነበረውም ጥጋብ ሁሉ ይረሳል ራብም ምድርን በጣም ያጠፋል በኋላ ከሚሆነው ከዚያ ራብ የተነሣ በምድር የሆነው ጥጋብ አይታወቅም እጅግ ጽኑ ይሆናልና ሕልሙም ለፈርዖን ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ የተቈረጠ ስለ ሆነ ነው እግዚአብሔርም ፈጥኖ ያደርገዋል አሁንም ፈርዖን ብልህና አዋቂ ሰውን ይፈልግ በግብፅ ምድር ላይም ይሹመው ፈርዖን በምድር ላይ ሹማምንትን ይሹም በሰባትም የጥጋብ ዓመታት ከሚያገኘው ፍሬ በግብፅ ምድር ሁሉ ከአምስት እጅ አንደኛውን ይውሰድ የሚመጡትን የመልካሞቹን አመታት እህላቸውን ያከማቹ ስንዴውንም ከፈርዖን እጅ በታች ያኑሩ እህሎቹም በከተሞች ይጠበቁ በግብፅ ምድር ስለሚሆነው ስለ ሰባቱ ዓመታት ራብ እህሉ ተጠብቆ ይኑር ምድሪቱም በራብ አትጠፋም። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ ፈርዖንም ሎሌዎቹን እንዲህ አላቸው በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለንን ፈርዖንም ዮሴፍን አለው እንደ አንተ ያለ ብልህ አዋቂም ሰው የለም እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም ሕዝቤም ሁሉ ለቃልህ ይታዘዝ እኔ በዙፋኔ ብቻ ከአንተ በልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው ፈርዖን ቀለበቱን ከእጁ አወለቀ በዮሴፍ እጅ አደረገው ነጭ የተልባ እግር ልብስንም አለበሰው በአንገቱም የወርቅ ዝርግፍን አደረገለት የእርሱም በምትሆን በሁለተኛ ዪቱ ሰረገላ አስቀመጠው አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮኽ ነበር እርሱም በግብፅ ምድር ሁሉ ላይ ተሾመ ፈርዖንም ዮሴፍን አለው እኔ ፈርዖን ነኝ በግብፅ አገር ሁሉ ያለ አንተ ማንም እጁንም እግሩንም አያንሳ ፈርዖንም የዮሴፍን ስም ጸፍናት ፐዕናህ ብሎ ጠራው የሄልዮቱ ከተማ ካህን የጶጥፌራ ልጅ የምትሆን አስናትን አጋባው ዮሴፍም በግብፅ ምድር ሁሉ ወጣ ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው ሰላሳ ዓመት ነበር። ዮሴፍም ከፈርዖን ፊት ወጣ የግብፅ ምድርንም ሁሉ ዞረ በሰባቱም በጥጋብ ዓመታት የምድሪቱ ፍሬ ክምር ሆነ በግብፅ ምድር ሁሉ ያለውን የሰባቱን ዓመታት እህል ሁሉ ሰበሰበ እህሉንም በከተሞች አደለበ በየከተማይቱ ዙሪያ ያለውን የእርሻውን እህል ሁሉ ከዚያ ከተተ ዮሴፍም እንደ ባህር አሸዋ እጅግ ብዙ የሆነ ስንዴን አከማቸ መስፈርን እስኪተው ድረስ ሊሰፈር አልተቻለምና ለዮሴፍም የሄልዮት ከተማ ካህን የጶጥፌራ ልጅ አስናት የወለደችለት ሁለት ልጆች የራብ ዘመን ገና ሳይመጣ ተወለዱለት ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ የሁለተኛውንም ስም ኤፍሬም ብሎ ጠራው እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ በግብፅ ምድር የነበረውም የሰባቱ ዓመታት ጥጋብ አለፈ ዮሴፍም እንደ ተናገረ የሰባቱ ዓመት ራብ ጀመረ በየአገሩም ሁሉ ራብ ሆነ በግብፅ ምድር ሁሉ ግን እህል ነበር። የግብፅ ምድርም ሁሉ ተራበ ሕዝቡም ስለ እህል ወደ ፈርዖን ጮኸ ፈርዖንም የግብፅ ሰዎችን ሁሉ ወደ ዮሴፍ ሂዱ እርሱ ያላችሁንም ሁሉ አድርጉ አላቸው በምድርም ሁሉ ላይ ራብ ሆነ ዮሴፍም እህል ያለበትን ጎተራ ሁሉ ከፍቶ ለግብፅ ሰዎች ሁሉ ይሸጥ ነበር ራብም በግብፅ ምድር ጸንቶ ነበር አገሮችም ሁሉ እህል ይገዙ ዘንድ ወደ ግብፅ ወደ ዮሴፍ መጡ በምድር ሁሉ ራብ እጅግ ጸንቶ ነበርና ኦሪት ዘፍጥረት ምዕራፍ አርባ ሁለት ያዕቆብም በግብፅ እህል እንዳለ ሰማ ያዕቆብም ልጆቹን ለምን እርስ በርሳችሁ ትተያያላችሁ አላቸው እንዲህም አለ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ ወደዚያ ውረዱ እንድንድንና እንዳንሞትም ከዚያ ሸምቱልን የዮሴፍም አሥሩ ወንድሞች ስንዴን ከግብፅ ይሸምቱ ዘንድ ወረዱ የዮሴፍን ወንድም ብንያምን ግን ያዕቆብ ከወንድሞቹ ጋር አልሰደደውም ምናልባት ክፉ እንዳያገኘው ብሎአልና የእስራኤልም ልጆች ለእህል ሸመታ ከመጡት ጋር ገቡ በከነዓን አገር ራብ ነበርና ዮሴፍም በምድር ላይ ገዥ ነበር እርሱም ለምድር ሕዝብ ሁሉ ይሸጥ ነበር የዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ዮሴፍም ወንድሞቹን አይቶ አወቃቸው ተለወጠባቸውም ክፉ ቃልንም ተናገራቸው እናንተ ከወዴት መጣችሁ አላቸው እነርሱም ከከነዓን ምድር እህል ልንሸምት የመጣን አሉት ዮሴፍም ወንድሞቹን አወቃቸው እነርሱ ግን አላወቁትም ዮሴፍም ስለ እነርሱ አይቶት የነበረውን ሕልም አሰበ እንዲህም አላቸው እናንተ ሰላዮች ናችሁ የምድሩን ራቆትነት ልታዩ መጥታችኋል እነርሱም አሉት ጌታችን ሆይ አይደለም ባሪያዎችህ ስንዴን ሊገዙ መጥተዋል እኛ ሁላችን የአንድ ሰው ልጆች ነን እኛ እውነተኞች ነን ባሪያዎችህ ሰላዮች አይደሉም እርሱም አላቸው አይደለም ነገር ግን የአገሩን ራቆትነት ልታዩ መጥታችኋል እነርሱም አሉ ባሪያዎችህ ዐሥራ ሁለት ወንድማማች በከነዓን ምድር የአንድ ሰው ልጆች ነን ታናሹም እነሆ ዛሬ ከአባታችን ጋር ነው አንዱም ጠፍቶአል ዮሴፍም አላቸው እናንተ ሰላዮች ናችሁ ብዬ የተናገርኋችሁ ይህ ነው በዚህ ትፈተናላችሁ ታናሽ ወንድማችሁ ካልመጣ በቀር የፈርዖንን ሕይወት ከዚህ አትወጡም እውነትን የምትናገሩ ከሆነ ነገራችሁ ይፈተን ዘንድ ከእናንተ አንዱን ስደዱ ወንድማችሁንም ይዞ ይምጣ እናንተም ታስራችሁ ተቀመጡ ይህ ካልሆነ የፈርዖንን ሕይወት ሰላዮች ናችሁ ሦስት ቀን ያህል በግዞት ቤት ጨመራቸው በሦስተኛውም ቀን ዮሴፍ እንዲህ አላቸው ትድሉ ዘንድ ይህን አድርጉ እኔ እግዚአብሔርን እፈራለሁና እናንተ የታመናችሁ ከሆናችሁ ከእናንተ አንዱ ወንድማችሁ በግዞታችሁ ቤት ይታሰር እናንተ ግን ሂዱ እህልንም ለቤታችሁ ራብ ውሰዱ ታናሹንም ወንድማችሁን ወደ እኔ ይዛችሁ ኑ ነገራችሁም የታመነ ይሆናልና አትሞቱም እንዲህም አደረጉ እነርሱም እርስ በርሳቸው እንዲህ ተባባሉ በእውነት ወንድማችንን በድለናል እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውምና ስለዚህ ይህ መከራ መጣብን ሮቤልም መልሶ እንዲህ አላቸው ብላቴናውን አትበድሉ ብያችሁ አልነበረምን እኔንም አልሰማችሁኝም ስለዚህ እነሆ አሁን ደሞ ይፈላለገናል እነርሱም ዮሴፍ ነገራቸውን እንደሚሰማባቸው አላወቁም በመካከላቸው አስተርጓሚ ነበርና ከእነርሱም ዘወር ብሎ አለቀሰ ደግሞም ወደ እነርሱ ተመልሶ ተናገራቸው ስምዖንንም ከእነርሱ ለይቶ ወስዶ በፊታቸው አሰረው ዮሴፍም ዐይበታቸውን እህል ይሞሉት ዘንድ አዘዘ የእየራሳቸውንም ብር አይበታቸውም ይመልሱት ዘንድ ደግሞም የመንገድ ስንቅ ይሰጧቸው ዘንድ አዘዘ እንዲሁም ተደረገላቸው እነርሱም እህሉን በአህያቸው ላይ ጫኑ ከዚያም ተነሥተው ሄዱ ከእነርሱም አንዱ ባደሩበት ስፍራ ለአህያው ገፈራን ይሰጥ ዘንድ አይበቱን ሲፈታ ብሩን አየ እነሆም በአይበቱ አፍ ላይ ነበረች ለወንድሞቹም ብሬ ተመለሰችልኝ እርሷን በአይበቴ አፍ እንኋት አላቸው ልባቸውም ደነገጠ እየተንቀጠቀጡም እርስ በርሳቸው ተባባሉ እግዚአብሔር ያደረገብን ይህ ምንድን ነው ወደ አባታቸውም ወደ ያዕቆብ ወደ ከነዓን ምድር መጡ የደረሰባቸውንም ነገር ሁሉ እንዲህ ብለው አወሩ የአገሩ ጌታ የሆነው ሰው በክፉ ንግግር ተናገረን የምድሪቱም ሰላዮች አስመሰለን እኛም እንዲህ አልነው እውነተኞች ሰዎች ነን እንጂ ሰላዮች አይደለንም እኛ የአባታችንን ልጆች ዐሥራ ሁለት ወንድማማች አንዱ ጠፍቶአል ታናሹም በከነዓን ምድር ዛሬ ከአባታችን ጋር አለ የአገሩም ጌታ ያ ሰው እንዲህ አለን የታመናችሁ ሰዎች ከሆናችሁ በዚህ አውቃለሁ አንደኛውን ወንድማችሁን ከእኔ ጋር ተውት ለቤታችሁም ራብ እህልን ወስዳችሁ ሂዱ ታናሹንም ወንድማችሁን አምጡልኝ እውነተኞች እንጂ ሰላዮች አለመሆናችሁንም በዚህ አውቃለሁ ወንድማችሁንም እሰጣችኋለሁ እናንተም በምድሩ ትነግዳላችሁ እንዲህም ሆነ አይበታቸውን በፈቱ ጊዜ እነሆ ከእነርሱ እያንዳንዳቸው ብራቸውንም በእየአይበታቸው ተቋጥሮ አገኙት እነርሱም አባታቸውም የብራቸውን ቊጥራት አይተው ፈሩ አባታቸው ያዕቆብም እንዲህ አላቸው ልጅ አልባ አስቀራችሁኝ ዮሴፍ የለም ስምዖንም የለም ብንያምንም ትወስዱብኛላችሁ ይህ ሁሉ በእኔ ላይ ደረሰ ሮቤልም አባቱን አለው ወደ አንተ መልሼ ያላመጣሁት እንደሆነ ሁለቱን ልጆቼን ግደል እርሱን በእጄ ስጠኝ እኔም ወደ አንተ እመልሰዋለሁ እርሱም አለ ልጄ ከእናንተ ጋር አይወርድም ወንድሙ ሞቶ እርሱ ብቻ ቀርቶአልና በምትሄዱበትም መንገድ ምናልባት ክፉ ነገር ቢያገኘው ሽምግልናዬን በኅዘን ወደ መቃብር ታወርዱታላችሁ ኦሪት ዘፍጥረት ምዕራፍ አርባ ሶስት ራብም በምድር ጸና ከግብፅም ያመጡትን እህል በልተው ከፈጸሙ በኋላ አባታቸው እንደገና ገና ሂዱ ጥቂት እህል ሸምቱልን አላቸው ይሁዳም እንዲህ አለው ያ ሰው ወንድማችሁ ከእናንተ ጋር ካልሆነ ፊቴን አታይም ብሎ በብርቱ ቃል አስጠነቀቀን ወንድማችንን ከእኛ ጋር ብትሰደው እንወርዳለን እህልም እንሸምትልሃለን ባትሰደው ግን አንሄድም ያ ሰው ወንድማችሁ ከእናንተ ጋር ካልሆነ ፊቴን አታይም ብሎአልና እስራኤልም አላቸው ለምን በደላችሁኝ ለዚያውስ ሌላ ወንድም አለን ብላችሁ ለምን ነገራችሁት እነርሱም አሉ ያ ሰው ስለ እኛና ስለ ወገናችን ፈጽሞ ጠየቀን እንዲህም አለን አባታችሁ ገና በሕይወት ነው ወንድምስ አላችሁን እኛም እንደዚሁ እንደ ጥያቄው መለስንለት በውኑ ወንድማችሁን አምጡ እንዲለን እናውቅ ነበርን ይሁዳም አባቱን እስራኤልን አለው እኛና አንተ ልጆቻችንም ደግሞ እንድንድን እንዳንሞትም ብላቴናውን ከእኔ ጋር ስደደው እኛም ተነሥተን እንሄዳለን እኔ ስለ እርሱ እዋሳለሁ ከእጄ ትሻዋለህ ወደ አንተ ባላመጣው በፊትህም ባላቆመው በዘመናት ሁሉ አንተን የበደልሁ ልሁን ባንዘገይስ ኖሮ አሁን ሁለተኛ ጊዜ በተመለስን ነበር እስራኤልም አባታቸው እንዲህ አላቸው ነገሩ እንዲህ ከሆነስ ይህንን አድርጉ ከተመሰገነውም ከምድሩ ፍሬ በአይበታችሁ ይዛችሁ ሂዱ ለዚያም ሰው እጅ መንሻ ጥቂት በለሳን ጥቂት ማር ሽቱ ከርቤ ተምር ለውዝ ውሰዱ ብሩን በአጠፌታ አድርጋችሁ በእጃችሁ ውሰዱ በአይበታችሁ አፍ የተመለሰውን ብር መልሳችሁ ውሰዱ ምናልባት በስሕተት ይሆናል ወንድማችሁንም ውሰዱ ተነሥታችሁም ወደዚያ ሰው ተመለሱ ሁሉን የሚችል አምላክም ሌላውን ወንድማችሁንና ብንያምን ከእናንተ ጋር ይሰድድ ዘንድ በዚያ ሰው ፊት ምሕረትን ይስጣችሁ እኔም ልጆቼን እንዳጣሁ አጣሁ ሰዎቹም በእጃቸው ያችን እጅ መንሻና አጠፌታውን ብር ብንያምንም ወሰዱ ተነሥተውም ወደ ግብፅ ወረዱ በዮሴፍም ፊት ቆሙ ዮሴፍም ብንያምን ከእነርሱ ጋር ባየው ጊዜ የቤቱን አዛዥ እንዲህ ብሎ አዘዘው እነዚያን ሰዎች ወደ ቤት አስገባቸው እርድም እረድ አዘጋጅም እነዚያም ሰዎች በእኩለ ቀን ከእኔ ጋር ይበላሉና ያ ሰውም ዮሴፍ እንዳለው አደረገ ያ ሰውም ሰዎችን ወደ ዮሴፍ ቤት አስገባ እነርሱም ወደ ዮሴፍ ቤት ስለ ፈሩ እንዲህም አሉ በዓይበታችን ቀድሞ ስለ ተመለሰው ብር ሊተናኮልብን ሊወድቅብንም እኛንም በባርነት ሊገዛ አህዮቻችንንም ሊወስድ ወደዚህ አስገባን ወደ ዮሴፍ ቤት አዛዥም ቀረቡ በቤቱም ደጅ ተናገሩት እንዲህም አሉት ጌታዬ ሆይ ቀድሞ እህልን ልንሸምት ወርደን ነበር ወደምናድርበትም ስፍራ በደረስን ጊዜ አይበታችንን ከፈትን እነሆም የእያንዳንዱ ሰው ብር በየአይበቱ አፍ እንደሚዛኑ ብራችን ነበር አሁንም በእጃችን ነው። እህል እንሸምትበት ዘንድ ሌላም ብር በእጃችን አመጣን ብራችንንም በአይበታችን ማን እንደ ጨመረው አናውቅም እርሱም አላቸው ሰላም ለእናንተ ይሁን አትፍሩ አምላካችሁና የአባታችሁ አምላክ በአይበታችሁ የተሰወረ ገንዘብ ሰጣችሁ ብራችሁስ ደርሶኛል ስምዖንንም አወጣላቸው ሰውየውም እነዚያን ሰዎች ወደ ዮሴፍ ቤት አስገባቸው ውሃ አመጣላቸው እግራቸውንም ታጠቡ ለአህዮቻቸውም አበቅ ሰጣቸው ዮሴፍም በእኩለ ቀን እስኪገባ ድረስ እነርሱ እጅ መንሻቸውን አዘጋጁ ከዚያ እንጀራን እንደሚበሉ ሰምተዋልና ዮሴፍም ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት ወደ ምድርም ወድቀው ሰገዱለት እርሱም ደህንነታቸውን ጠየቃቸው እንዲህም አለ የነገራችሁኝ ሽማግሌ አባታችሁ ደህና ነውን ገና በሕይወት አለን እነርሱም አሉት ባሪያህ አባታችን ደህና ነው ገና በሕይወት አለ አጐንብሰውም ሰገዱለት ዐይኑንም አንስቶ የእናቱ ልጅ ብንያምን አየው እርሱም አለ የነገራችሁኝ ታናሽ ወንድማችሁ ይህ ነውን እንዲህም አለው ልጄ ሆይ እግዚአብሔር ይባርክህ ዮሴፍም ቸኰለ አንጀቱ ወንድሙን ናፍቆታልና ሊያለቅስም ወደደ ወደ እልፍኙም ገብቶ ከዚያ አለቀሰ ፊቱንም ታጥቦ ወጣ ልቡንም አስታክሶ እንጀራ አቅርቡ አለ ለእርሱም ለብቻው አቀረቡ ለእነርሱም ለብቻቸው ከእርሱ ጋር ለሚበሉትም ለግብፅ ሰዎችም ለብቻቸው የግብፅ ሰዎች ከዕብራውያን ጋር መብላት አይሆንላቸውምና ይህ ለግብፅ ሰዎች እንደ መርከስ ነውና በፊቱም በኩሩ እንደ ታላቅነቱ ታናሹም እንደ ታናሽነቱ ተቀመጡ ሰዎቹም እርስ በርሳቸው ተደነቁ በፊቱም ካለው መብል ፈንታቸውን አቀረበላቸው የብንያምም ፈንታ ከሁሉ አምስት እጅ የሚበልጥ ነበር። እነርሱም ጠጡ ከእርሱም ጋር ደስ አላቸው ኦሪት ዘፍጥረት ምዕራፍ አርባ አራት ዮሴፍም የቤቱን አዛዥ እንዲህ ብሎ አዘዘ አይበታቸው የሚያነሣውን ያህል እህል ሙላላቸው የሁሉንም ብር በየአይበታቸው አፍ ጨምረው በታናሹም አይበት አፍ የብሩን ጽዋዬንና የእህሉን ዋጋ ጨምረው እርሱም ዮሴፍ እንዳለው አደረገ ነግህ በሆነ ጊዜም ሰዎቹ አህያቻቸውን ይዘው ይሄዱ ዘንድ ተሰናበቱ ከከተማይቱም ወጥተው ገና ሳይርቁ ዮሴፍ ለቤቱ አዛዥ እንዲህ አለ ተነሥተህ ሰዎቹን ተከተላቸው በደረስባቸውም ጊዜ እንዲህ በላቸው በመልካሙ ፈንታ ስለ ክፉን መለሳችሁ ጌታዬ የሚጠጣበት ምስጢርንም የሚያውቅበት ጽዋ አይደለምን ባደረጋችሁት ነገር በደላችሁ እርሱም ደረሰባቸው ይህንም ቃል ነገራቸው እነርሱም አሉት ጌታዬ እንደዚህ ያለውን ቃል ለምን ይናገራል ባሪያዎችህ ይህን ነገር የሚያደርጉ አይደሉም እነሆ በየአይበታችን አፍ ያገኘነውን ብር ይዘን ከከነዓን አገር ወደ አንተ ተመልሰናል ከጌታህ ቤት ወርቅ ወይስ ብር እንዴት እንሰርቃለን ከባሪያዎችህ ጽዋ የተገኘበት እርሱ ይሙት እኛም ደግሞ ለጌታችን ባሪያዎች እንሁን እርሱም አለ አሁንም እንዲሁ እንደ ነገራችሁ ይሁን ጽዋው የተገኘበት እርሱ ለእኔ ባሪያ ይሁነኝ እናንተም ንጹሓን ትሆናላችሁ እየራሳቸውም ፈጥነው አይበታቸውን! ወደ ምድር አወረዱ እየራሳቸውም አይበታቸውን ፈቱ እርሱም ከታላቁ ጀምሮ እስከ ታናሹ ድረስ በረበራቸው ጽዋውንም በብንያም አይበት ውስጥ አገኘው ልብሳቸውንም ቀደዱ አይበታቸውንም በየአህዮቻቸው ጭነው ወደ ከተማይቱ ተመለሱ ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ እርሱም ገና ከዚያው ነበር! በፊቱም በምድር ላይ ወደቁ ዮሴፍም ይህ ያደረጋችሁት ነገር ምንድን ነው እንደ እኔ ያለ ሰው ምስጢርን እንዲያውቅ አታውቁምን አላቸው ይሁዳም አለ ለጌታዬ ምን እንመልሳለን ምንስ እንናገራለን ወይስ በምን እንነጻለን እግዚአብሔር የባሪያዎችህን ኀጢአት ገለጠ እነሆ እኛም ጽዋዋ ከእርሱ ዘንድ እየተገኘባቱም ደግሞ ለጌታዬ ባሪያዎቹ ነን እርሱም አላቸው ይህን አደርግ ዘንድ አይሆንልኝም ጽዋው የተገኘበቱ ሰው እርሱ ባሪያ ይሁነኝ እናንተም ወደ አባታችሁ በደህና ውጡ ይሁዳም ወደ እርሱ ቀረበ እንዲህም አለ ጌታዬ ሆይ እኔ ባሪያህ በጌታዬ ጆሮ አንዲት ቃልን እንድናገር እለምናለሁ እኔንም ባሪያህን አትቆጣኝ አንተ እንደ ፈርዖን ጌታዬ ባሪያዎቹን አባት አላችሁን ወይስ ወንድም ብሎ ጠየቀ እኛም ለጌታዬ እንዲህ አልነ ሽማግሌ አባት አለን በሽምግልናው የወለደውም ታናሽ ብላቴና አለ ወንድሙም ሞተ ከእናቱም እርሱ ብቻውን ቀረ አባቱም ይወደዋል። አንተም ለባሪያዎችህ ወደ እኔ አምጡት እኔም አየዋለሁ አልህ ጌታዬንም ብላቴናው አባቱን መተው አይሆንለትም የተወው እንደሆነ አባቱ ይሞታልና አልነው ባሪያዎችህንም ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴን አታዩም አልህን ወደ ባሪያህ ወደ አባታችን በተመለስን ጊዜም የጌታዬን ቃል ነገር ነው አባታችንም ተመልሳችሁ ጥቂት እህል ሸምቱልን አለ እኛም አልነው እንሄድ ዘንድ አይሆንልንም ታናሹ ወንድማችን ከእኛ ጋር ይወርድ እንደሆነ እኛ እኛም እንወርዳለን ታናሽ ወንድማችን ከእኛ ጋር ከሌለ የዚያን ሰው ፊት ማየት አይቻለንምና ባሪያህ አባቴም እንዲህ አለን ሚስቴ ሁለት ወንዶች ልጆችን እንደ ወለደችልኝ እናንተ ታውቃላችሁ አንዱም ከእኔ ወጣ አውሬም በላው አላችሁኝ እስከ ዛሬም አላየሁትም ይህንም ከእኔ ለይታችሁ ደግሞ ብትወስዱት ክፉም ቢያገኘው ሽበቴን በኅዘን ወደ መቃብር ታወርዱታላችሁ አሁንም እኔ ወደ አባቴ ወደ ባሪያህ ብሄድ ብላቴናውም ከእኛ ጋር ከሌለ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከእኛ ጋር እንደሌለ ባየ ጊዜ ይሞታል ባሪያዎችህም የባሪያህን የአባታችንን ሽበት በኀዘን ወደ መቃብር ያወርዳሉ እኔ ባሪያህ በአባቴ ዘንድ ስለ ብላቴናው እንዲህ ብዬ ተውሼአለሁና እርሱንስ ወደ አንተ ባላመጣው በአባቴ ዘንድ በዘመናት ሁሉ ኀጢአተኛ እሆናለሁ ስለዚህም እኔ ባሪያህ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፈንታ ልቀመጥ ብላቴናውም ከወንድሞቹ ጋር ይውጣ አለዚያም ብላቴናው ከእኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ አባቴን የሚያገኘው መከራ እንዳላይ ኦሪት ዘፍጥረት ምዕራፍ አርባ ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም ሰዎቹንም ሁሉ ከፊት ያስወጡልኝ ብሎ ጮኸ ተናገረ ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም ቃሉንም ከፍ አድርጎ አለቀሰ የግብፅ ሰዎችም ሰሙ በፈርዖን ቤትም ተሰማ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ አባቴ እስከ አሁን በሕይወቱ ነውን አለ ወንድሞቹም ይመልሱለት ዘንድ አልቻሉም በፊቱ ደንግጠው ነበርና ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ ወደ እርሱም ቀረቡ እንዲህም አላቸው ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አሁንም ወደዚህ ስለ ሸጣችሁኝ አትዘኑ አትቈርቈሩም እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ ሁለቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት አምስት ዓመት ገና ቀረ እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ አሁንም እናንተ ወደዚህ የላካችሁኝ አይደላችሁም እግዚአብሔር ላከኝ እንጂ ለፈርዖንም እንደ አባት አደረገኝ በቤቱም ሁሉ ላይ ጌታ በግብፅ ምድርም ሁሉ ላይ አለቃ አደረገኝ አሁንም ፈጥናችሁ ወደ አባቴ ውጡ እንዲህም በሉት ልጅህ ዮሴፍ የሚለው ነገር ይህ ነው እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ ወደ እኔና አትዘግይ በጌሴምም ምድር ትቀመጣለህ ወደ እኔም ትቀርባለህ አንተና ልጆችህ የልጆችህም ልጆች በጎችህና ላሞችህ ከብትህም ሁሉ በዚያም አንተና የቤትህ ሰዎች የአንተ የሆነው ሁሉ እንዳትቸገሩ እመግብሃለሁ የራቡ ዘመን ገና አምስት ዓመት ቀርቶአልና እነሆም ለእናንተ የተናገረቻችሁ የእኔ አፍ እንደሆነች የእናንተ ዐይኖች አይተዋል የወንድሜ የብንያምም ዐይኖች አይተዋል ለአባቴም በግብፅ ምድር ያለኝን ክብሬን ሁሉ ያያችሁትንም ሁሉ ንገሩት አባቴንም ወደዚህ ፈጥናችሁ አምጡት የወንድሙንም የብንያምንም አንገት አቅፎ አለቀሰ ብንያምም በአንገቱ ላይ አለቀሰ ወንድሞቹን ሁሉ ሳማቸው በእነርሱም ላይ አለቀሰ ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ በፈርዖንም ቤት የዮሴፍ ወንድሞች መጡ ተብሎ ወሬ ተሰማ በዚያውም ፈርዖንና ሎላልቱ ደስ ተሰኙበት ፈርዖንም ዮሴፍን አለው ለወንድሞችህ እንዲህ ብለህ ንገራቸው ይህን አድርጉ ከብቶቻችሁን ጭናችሁ ወደ ከነዓን ምድር ሂዱ አባታችሁንና ቤተሰቦቻችሁን ይዛችሁም ወደ እኔ ኑ እኔም የግብፅን ምድር በረከት ሁሉ እሰጣችኋለሁ የምድሪቱንም ስብ ትበላላችሁ አንተም ወንድሞችህን እንዲህ አድርጉ በላቸው ከግብፅ ምድር ለሕፃናቶቻችሁ ለሴቶቻችሁም ሰረገሎችን ውሰዱ አባታችሁንም ይዛችሁ ኑ ለዕቃችሁም ሁሉ አታስቡ የግብፅ በረከት ሁሉ ለእናንተ ነውና የእስራኤል ልጆችም እንደዚህ አደረጉ ዮሴፍም በፈርዖን ትእዛዝ ሰረገሎችንና ለመንገድ ስንቅ ሰጣቸው ለሁሉም ሁለት ሁለት መለወጫ ልብስ ሰጣቸው ለብንያም ግን ሦስት መቶ ብርና አምስት መለወጫ ልብስ ሰጠው ለአባቱም እንደዚህ ሰደደ የግብፅን በረከት የተሸከሙ ዐሥር አህዮችን ደግሞም በመንገድ ለአባቱ ስንቅ ስንዴና እንጀራ የተሸከሙ ዐሥር ሴቶች አህዮችን ዮሴፍም ወንድሞቹን አሰናበታቸው እንዲህም አላቸው በመንገድ እርስ በርሳችሁ አትጣሉ እነርሱም ሄዱ ከግብፅ አገርም ወጡ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ እንዲህም ብለው ነገሩት ዮሴፍ ገና በሕይወቱ ነው እርሱም በግብፅ ምድር ሁሉ ላይ ገዥ ሆኖአል ያዕቆብም ልቡ ደነገጠ አላመናቸውም ነበርና እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት እርሱን ያነሱት ዘንድ ዮሴፍ የሰደዳቸውንም ሰረገሎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል ሳልሞት እንዳየው እሄዳለሁ አለ ኦሪት ዘፍጥረት ምዕራፍ አርባ ስድስት እስራኤልም ለእርሱ ያለውን ሁሉ ይዞ ተነሣ ወደ ቤርሳቤህ መጣ መሥዋዕትንም ለአባቱ ለይስሐቅ አምላክ ሰዋ እግዚአብሔርም በሌሊት ራእይ ያዕቆብ የያዕቆብ ብሎ ለእስራኤል ተናገረው እርሱም እነሆኝ አለ አለውም የአባቶችህ አምላክ እግዚአብሔር እኔ ነኝ ወደ ግብፅ መውረዳት ትፍራ በዚያ ትልቅ ሕዝብ አድርግሃለሁና እኔ ወደ ግብፅ አብሬህ እወርዳለሁ ከዚያም ደግሞ እኔ አወጣሃለሁ ዮሴፍም እጁን በዐይንህ ላይ ያኖራል ያዕቆብም ከቤርሳቤህ ተነሣ የእስራኤልም ልጆች ያዕቆብን ይወስዱ ዘንድ ፈርዖን በሰደዳቸው ሰረገሎች አባታቸውን ያዕቆብንና ሕፃናቶቻቸውን ሴቶቻቸውንም ወሰዱ እንስሶቻቸውንም በከነዓን አገርም ያገኙትን ከብታቸውንም ሁሉ ይዘው ያዕቆብና ዘሩ ሁሉ ከእርሱ ጋር ወደ ግብፅ መጡ ወንዶች ልጆችና የልጆቹን ወንዶች ልጆች ሴቶች ልጆቹንና የወንዶች ልጆቹን ሴቶች ልጆች ዘሩንም ሁሉ ከእርሱ ጋር ወደ ግብፅ አስገባቸው ወደ ግብፅም የገቡት የእስራኤል ልጆች ስም ይህ ነው ያዕቆብና ልጆቹ የያዕቆብም በኵር ሮቤል የሮቤልም ልጆች ሄኖኽ ፈሉሶ አስሮን ከርሚ የስምዖን ልጆች ይሙኤል ያሚን ኦሃድ ያኪን ጾሐር የከነዓናዊት ልጅ ሳኡል የሌዊም ልጆች ጌዶስን ቀዓት ሜራር የይሁዳም ልጆች ዔር አውናን ሴሎም ፋሬስ ዛራ ኤርና አውናን በከነዓን ምድር ሞቱ የፋሬስም ልጆች ኤስሮም ሐሙል የይሳኮርም ልጆች ቶላ ፋዋ ዮቢ ሺምሮን የዛብሎንም ልጆች ሴሬድ ኤሎን ያህልኤል ልያ በመስጴጦምያ በሶሪያ ለያዕቆብ የወለደችላቸው ልጆችና ሴቲቱ ልጇ ዲና እነዚህ ናቸው ወንዶችም ሴቶችም ልጆቻቸው ሁሉ ሰላሳ ሦስት ነፍስ ናቸው የጋድም ልጆች ጽፎን ሐጊ ሹኒ ኤስቦን ኤሪ አሮዲ አርኤሊ የአሴርም ልጆች ዮምና የሱዋ የሱዊ በሪአ እህታቸው ሴራኽ የበሪአ ልጆችም ሄቤር መልክኤል ላባ ለልጆቹ ለልያ የሰጣት የዘለፋ ልጆች እነዚህ ናቸው እነዚህን ዐሥራ ስድስቱንም ነፍስ ለያዕቆብ ወለደች የያዕቆብ ሚስት የራሔል ልጆች ዮሴፍና ብንያም ናቸው ለዮሴፍም በግብፅ ምድር ምናሴና ኤፍሬም ተወለዱለት የሄልዮት ከተማ ካህን የጶጥፌራ ልጅ አስናት የወለደቻቸው ናቸው የብንያምም ልጆች ቤላ ቤኬር አስቤል የቤላ ልጆችም ጌራ ናዕማን አኪ ሮስ ማንፌን ሁፊም ጌራም አርድን ወለደ ለያዕቆብ የተወለዱለት የራሔልም ልጆች እነዚህ ናቸው ሁሉም ዐሥራ አራት ነፍስ ናቸው የዳንም ልጆች ሑሺም የንፍታሌምም ልጆች ያዕፅኤል ጉኒ ዮፅር ሼሊም ላባ ለልጆቹ ለራሔል የሰጣት የባላ ልጆች እነዚህ ናቸው እነዚህንም ለያዕቆብ ወለደችለት ሁሉም ሰባት ነፍስ ናቸው ከያዕቆብም ጋር ወደ ግብፅ የገቡት ሰዎች ሁሉ ከጉልበቱ የወጡትም ከልጆቹ ሚስቶች ሌላ ሁላቸው ስድሳ ስድስት ናቸው በግብፅ ምድር የተወለዱት የዮሴፍም ልጆች ሁለት ናቸው ወደ ግብፅ የገቡት የያዕቆብ ቤተ ሁሉ ሰባ ናቸው ይሁዳንም በጌሴም እንዲቀበለው በፊቱ ወደ ዮሴፍ ላከ ወደ ጌሴም ምድርም ደረሱ ዮሴፍም ሰረገላውን አዘጋጀ አባቱንም እስራኤልን ሊገናኘው ወደ ጌሴም ወጣ ባየውም ጊዜ በአንገቱ ላይ ወደቀ አቅፎትም ረጅም ጊዜ አለቀሰ እስራኤልም ዮሴፍን አንተ ገና በሕይወት ሳለህ ፊትህን አይቼአለሁና አሁን ልሙት አለው ዮሴፍም ወንድሞቹንና የአባቱን ቤተ ሰዎች እንዲህ አላቸው እኔ መጥቼ ለፈርዖን እንዲህ ብዬ እነግረዋለሁ በከነዓን ምድር የነበሩት ወንድሞቼና የአባቴ ቤተ ሰዎች ወደ እኔ መጥተዋል እነርሱም በግ የሚጠብቁ ሰዎች ናቸው እንስሳ ያረቡ ነበርና በጎቻቸውንና ላሞቻቸውን ያላቸውንም ሁሉ አመጡ ፈርዖንም ቢጠራችሁ ተግባራችሁስ ምንድር ነው ቢላችሁ በግ ጠባቂ ሁሉ ለግብፅ ሰዎች ርኩስ ነውና በጌሴም እንድትቀመጡ እንዲህ በሉት እኛ ባሪያዎችህ ቴንነታችን ጀምረን እስካሁን ድረስ እኛም አባቶቻችንም እንስሳ አርቢዎች ነን ኦሪት ዘፍጥረት ምዕራፍ አርባ ሰባት ዮሴፍም ገባ ለፈርዖንም ነገረው እንዲህ ብሎ አባቴና ወንድሞቼ በጎቻቸውም ላሞቻቸውም ያላቸውም ሁሉ ከከነዓን ምድር ወጡ እነርሱም እነሆ በጌሴ ምድር ናቸው ከወንድሞቹም አምስት ሰዎችን ወስዶ በፈርዖን ፊት አቆማቸው ፈርዖንም ወንድሞቹን ሥራችሁ ምንድነው አላቸው እነርሱም ፈርዖንን እኛ ባሪያዎችህ እኛም አባቶቻችንም በግ አርቢዎች ነን አሉት ፈርዖንንም እንዲህ አሉት በምድር ልንቀመጥ በእንግድነት መጣን የባሪያዎችህ በጎች የሚሰማሩበት ስፍራ የለምና ራብ በከነዓን ምድር እጅግ ጸንቶአልና አሁንም ባሪያዎችህ በጌሴም ምድር እንድንቀመጥ እንለምንሃለን ፈርዖንም ዮሴፍን ተናገረው እንዲህ ብሎ አባትህና ወንድሞችህ መጥተውልሃል የግብፅ ምድር በፊትህ ናት በመልካሙ ምድር አባትህንና ወንድሞችህን አኑራቸው በጌሴም ምድር ይኑሩ ከእነርሱም ውስጥ እውቀት ያላቸውን ሰዎች ታውቅ እንደሆነ በእንስሶቼ ላይ አለቆች አድርጋቸው ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው ያዕቆብም ፈርዖንን ባረከው ፈርዖንም ያዕቆብን የዕድሜህ ዘመን ስንት ዓመት ነው አለው ያዕቆብም ለፈርዖን አለው የእንግድነቴ ዘመን መቶ ሰላሳ ዓመት ነው የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አባቶቼ በእንግድነት የተቀመጡበትንም ዘመን አያህሉም ያዕቆብም ፈርዖንን ባረከው ከፈርዖንም ፊት ወጣ ዮሴፍም አባቱንና ወንድሞቹን አኖረ ፈርዖን እንዳዘዘም በግብፅ ምድር በተሻለችው በረምሴ ምድር ጉልትን ሰጣቸው ዮሴፍም ለአባቱና ለወንድሞቹ ለአባቱም ቤተሰቦች ሁሉ እንደ ልጆቻቸው መጠን እህልን ሰጣቸው በምድርም ሁሉ እህል አልነበረም ራብ እጅግ ጸንቶአልና ከራብም የተነሣ የግብፅ ምድርና የከነዓን ምድር ተጎዳ ዮሴፍም ከግብፅ ምድርና ከከነአን ምድር በእህል ሸመት የተገኘውን ብሩን ሁሉ አከማቸ ዮሴፍም ብሩን ወደ ፈርዖን ቤት አስገባው ብሩም በግብፅ ምድርና በከነአን ምድር አለቀ የግብፅ ሰዎችም ሁሉ ወደ ዮሴፍ መጡ እንዲህ ሲሉ እንጀራ ስጠን ስለ ምን በፊትህ እንሞታለን ብሩ አልቆብናልና ዮሴፍም ከብቶቻችሁን አምጡልኝ ብር ካለቀባችሁ በከብቶቻችሁ ፈንታ እህል እሰጣችኋለሁ አለ ከብቶቻቸውንም ወደ ዮሴፍ አመጡ ዮሴፍም በፈረሶቻቸው በበጎቻቸውም በላሞቻቸውም በአህዮቻቸውም ፈንታ እህልን ሰጣቸው በዛች ዓመትም ስለ ከብቶቻቸው ሁሉ ፈንታ እህልን መገባቸው አመቱም ተፈጸመ በሁለተኛውም አመት ወደ እርሱ መጥተው እንዲህ አሉት እኛ ከጌታችን አንሰውርም ብሩ በፍጹም አለቀ ከብታችንም ከጌታችን ጋር ነው ከሰውነታችንና ከምድራችን በቀር በጌታችን ፊት አንዳች የቀረ የለም እኛ በፊትህ ስለምን እንሞታለን ምድራችንስ ስለምን ትጠፋለች እኛንም ምድራችንንም በእህል ግዛን እኛም ለፈርዖን ባሪያዎች እንሁን ምድራችንም ለእርሱ ትሁን እኛ እንድንድን እንዳንሞትም ምድራችንን እንዳትጠፋ ዘርስጠን ዮሴፍም የግብፅን ምድር ሁሉ ለፈርዖን ገዛ የግብፅ ሰዎች ሁሉ ራብ ስለ ጸናባቸው ርስታቸውን ሸጠዋልና ምድሪቱ ለፈርዖን ሆነች ሕዝቡንም ሁሉ ከግብፅ ዳርቻ አንስቶ እስከ ሌላው ዳርቻዋ ድረስ ባሪያዎች አደረጋቸው የካህናቱን ምድር ብቻ አልገዛም ካህናቱ ከፈርዖን ዘንድ ድርጎ ያገኙ ነበርና ፈርዖንም የሰጣቸውን ድርጎ ይበሉ ነበር ስለዚህም ምድራቸውን አልሸጡም ዮሴፍም ሕዝቡን እንዲህ አለ እነሆ ዛሬ እናንተና ምድራችሁን ለፈርዖን ገዝቻችኋለሁ ዘር ውሰዱና ምድሪቱን ዝሩ በመከርም ጊዜ ፍሬዋን ከአምስት እጅ አንዱን እጅ ለፈርዖን ስጡ አራቱም እጅ ለእናንተ ለራሳችሁ ለእርሻው ዘርና ለእናንተ ምግብ ለቤተ ሰዎቻችሁና ለሕፃናቶቻችሁም ሲሳይ ይሁን እነርሱም አንተ አዳንኸን በጌታችን ፊት ሞገስን እናገኝ ለፈርዖንም ባሪያዎች እንሆናለን አሉት ዮሴፍም ለፈርዖን ካልሆነችው ከካህናቱ ምድር በቀር አምስተኛው እጅ ለፈርዖን እንዲሆን በግብፅ ምድር እስከ ዛሬ ድረስ ሕግ አደረጋት እስራኤልም በግብፅ ምድር በጌሴም አገር ተቀመጠ ገዙአትም ረቡ እጅግም በዙ ያዕቆብም በግብፅ ምድር ዐሥራ ሰባት ዓመት ተቀመጠ የያዕቆብም ሙላው የሕይወቱ ዘመን መቶ አርባ ሰባት ዓመት ነው የእስራኤልም የሞቱ ቀን ቀረበ ልጁን ዮሴፍንም ጠርቶ እንዲህ አለው በፊትህ ሞገስን አግኝቼ እንደሆኑ እጅህን ከጭኔ በታች አድርግ በግብፅ ምድርም እንዳትቀብረኝ ምሕረትንና እውነትን አድርግልኝ ከአባቶቼም ጋር በተኛው ጊዜ ከግብፅ ምድር አውጥተህ ትወስደኛለህ በመቃብራቸውም ትቀብረኛለህ እርሱም እንደ ቃልህ አድርጋለሁ አለ እርሱም ማልልኝ አለው ዮሴፍም ማለለት እስራኤልም በአልጋው ራስ ላይ ሰገደ ኦሪት ዘፍጥረት ምዕራፍ አርባ ስምንት ከእነዚህም ነገር በኋላ እንዲህ ሆነ እነሆ አባትህ ታምሞአል ብለው ለዮሴፍ ነገሩት እርሱም ሁለቱን ልጆቹን ምናሴንና ኤፍሬምን ይዞ ሄደ ለያዕቆብም እነሆ ልጅህ ዮሴፍ መጥቶልሃል ብለው ነገሩት እስራኤልም ተጠነካከረ በአልጋውም ላይ ተቀመጠ ያዕቆብ ዮሴፍን አለው ሁሉን የሚችል አምላክ በከነዓን ምድር በሎዛ ተገለጠልኝ ባረከኝም እንዲህም አለኝ እነሆ ፍሬያማ አደርግሃለሁ አበዛሃለሁም ለብዙም ሕዝብ ጉባኤ አደርግሃለሁ ይህችንም ምድር ከአንተ በኋላ ለዘላለም ርስትህ ለዘርህ እሰጣታለሁ አሁንም እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱልህ ሁለት ልጆችህ ለእኔ ይሁኑ ኤፍሬምና ምናሴ ለእኔ እንደ ሮቤልና እንደ ስምዖን ናቸው ከእነርሱም በኋላ የምትወልዳቸው ልጆች ለአንተ ይሁኑ በርስታቸው በወንድሞቻቸው ስም ይጠሩ እኔም ከመስጴጦምያ በመጣሁ ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶኝ በመንገድ ሳለሁ ራሔል በከነዓን ምድር ሞተችብኝ በዚያም በኤፍራታ መንገድ ላይ እርስዋም ቤተልሔም ናት ቀበርኋት እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለ የእስራኤልም ዐይኖች ከሽምግልና የተነሣ ከብደው ነበር ማየትም አይችሉም ነበር ወደ እርሱም አቀረባቸው ሳማቸውም አቀፋቸውም እስራኤልም ዮሴፍን ፊትህን አያለሁ ብዬ አላሰብሁም ነበር እነሆም እግዚአብሔር ዘርህን ደግሞ አሳየኝ አለው ዮሴፍም ከጉልበቱ ፈቀቅ አደረጋቸው ወደ ምድርም በግንባሩ ሰገደ ዮሴፍም ሁለቱን ልጆቹን ወሰደ ኤፍሬምንም በቀኙ በእስራኤል ግራ ምናሴንም በግራው በእስራኤል ቀኝ አደረገው ወደ እርሱም አቀረባቸው እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው እርሱም ታናሽ ነበር ግራውንም በምናሴ ራስ ላይ አኖረ እጆቹንም አስተላለፈ ምናሴ በኵር ነበርና ያዕቆብም ዮሴፍን ባረከ እንዲህም አለ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ስሜም የአባቶቼ የአብርሃምና የይስሐቅ ስም በእነርሱ ይጠራ በምድርም መካከል ይብዙ ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው የአባቱንም እጅ በምናሴ ራስ ላይ ይጭነው ዘንድ ከኤፍሬም ራስ ላይ አነሣው ዮሴፍም አባቱን አባቴ ሆይ እንዲህ አይደለም በኵሩ ይህ ነውና ቀኝህን በራሱ ላይ አድርግ አለው አባቱም እንቢ አለ እንዲህ ሲል አወቅሁ ልጄ ሆይ አወቅሁ ይህ ደግሞ ሕዝብ ይሆናል ታላቅም ይሆናል ነገር ግን ታናሽ ወንድሙ ከእርሱ ይበልጣል ዘሩም የአሕዛብ ሙላት ይሆናል በዚያም ቀን እንዲህ ብሎ ባረካቸው በእናንተ እስራኤል እንዲህ ብሎ ይባረካል እግዚአብሔር እንደ ኤፍሬምና እንደ ምናሴ ያድርግህ ኤፍሬምንም ከምናሴ ፊት አደረገው እስራኤልም ዮሴፍን እንሆ እኔ እሞታለሁ እግዚአብሔርም ከእናንተ ጋር ይሆናል ወደ አባቶቻችሁም ምድር ይመልሳችኋል እኔም ከአሞራውያን በሰይፌና በቀስቴ የወሰድሁትን ለአንተ ከወንድሞችህ አንድ እጅ ልጬ ሰጠሁህ አለው ኦሪት ዘፍጥረት ምዕራፍ አርባ ያዕቆብም ልጆቹን ጠርቶ እንዲህ አለ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ እናንተ ያዕቆብ ልጆች ተሰብሰቡ ስሙም አባታችሁ እስራኤልንም አድምጡ ሮቤል አንተ ልጄ ልጄና ኃይሌ የጉብዝና የመጀመሪያ ነህ የክብር አለቃና የኃይል አለቃ እንደ ውኃ የምትዋልል አለቅነት ለአንተ አይሁን ወደ አባትህ መኝታ ወጥተሃልና አረከስኸውም ወደ አልጋየም ወጣ ስምዖንና ሌዊ ወንድማማች ናቸው ሰይፎቻቸው የዓመፃ መሣሪያ ናቸው በምክራቸው ነፍሴ አትግባ ከጉባኤያቸውም ጋር ክብሬ አትተባበር በቍጣቸው ሰውን ገድለዋልና በገዛ ፈቃዳቸውም በሬን አስነክሰዋልና ቊጣቸው ርጉም ይሁን ጽኑ ነበርና ኵርፍታቸውም ብርቱ ነበርና በያዕቆብ እከፋፍላቸዋለሁ በእስራኤልም እበትናቸዋለሁ ይሁዳ ወንድሞችህ አንተን ያመሰግኑሃል እጅህ በጠላቶችህ ደንደስ ላይ ነው የአባትህ ልጆች በፊትህ ይሰግዳሉ ይሁዳ የአንበሳ ደቦል ነው ልጄ ሆይ ከአደንህ ወጣህ እንደ አንበሳ አሸመቀ እንደ ሴት አንበሳም አደባ ያስነሣውስ ዘንድ ማን ይችላል በትረ መንግሥት ከይሁዳ አይጠፋም የገዥም ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል ውርንጫውን በወይን ግንድ ያስራል የአህያይቱንም ግልገል በወይን አረግ ልብሱን በወይን ያጥባል መጐናጸፊያውንም በወይን ደም ዐይኑም ከወይን ይቀላል እርሱም ከወተት ነጭ ይሆናል ዛብሎን በባሕር ዳር ይቀመጣል እርሱም ለመርከቦች ወደብ ይሆናል ዳርቻውም እስከ ሲዶና ድረስ ነው ይሳኮር አጥንተ ብርቱ አህያ ነው በበጎች ጕረኖም መካከል ያርፋል ዕረፍትም መልካም መሆንዋን አየ ምድሪቱም የለማች መሆንዋን ትከሻውን ለመሸከም ዝቅ አደረገ በሥራም ገበሬ ሆነ ዳን በወገኑ ይፈርዳል ከእስራኤል ነገድ እንደ አንዱ ዳን በጐዳና ላይ እንደ እባብ ይሆናል በመንገድም እንደ ቀንዳም እባብ ፈረሱን ከሰኰናው ይነክሳል ፈረሰኛም ወደ ኋላው ይወድቃል እግዚአብሔር ሆይ መድኃኒትህን እጠብቃለሁ ጋድን ዘማቾች ይዘምቱበታል እርሱ ግን ተከትሎ ይዘምትባቸዋል የአሴር እንጀራ ወፍራም ነው ለነገሥታቱም ደስ የሚያሰኝ መብልን ይሰጣል ነፍታሌም የተፈታ ሚዳቋ ነው መልካም ቃልን ይሰጣል ዮሴፍ ትንሹ የፍሬ ዛፍ ነው በምንጭ አጠገብ የሚያፈራ የፍሬ ዛፍ አረጎች በቅጥሩ ላይ ያድጋሉ ቀስተኞች አስቸገሩት ነደፉትም ተቃወሙትም ነገር ግን ቀስቱ እንደ ጸና ቀረ የእጆቹም ክንድ በያዕቆብ አምላክ እጅ በረታ በዚያው በጠባቂው በእስራኤል አምድ በአባትህ አምላክ እርሱም የሚረዳህ ሁሉን በሚችል አምላክ እርሱም የሚባርክህ በሰማይ በረከት ከላይ በሚገኝ በጥልቅም በረከት በታች በሚሠራጭ በጡትና በማኅፀን በረከት የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው ዘላለማውያን ከሆኑ ከኮረፍቶችም በረከቶች ይልቅ ኃያላን ናቸው እነርሱም በዮሴፍ ራስ ላይ ይሆናሉ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ብንያም ነጣቂ ተኵላ ነው የበዘበዘውን በጠዋት ይበላል የማረከውንም በማታ ይካፈላል እነዚህ ሁሉ ዐሥራ ሁለቱ የእስራኤል ነገዶች ናቸው አባታቸው የነገራቸው ይህ ነው ባረካቸውም እያንዳንዳቸውን እንደ በረከታቸው ባረካቸው እንዲህ ብሎም አዘዛቸው እኔ ወደ ወገኖቼ እሰበሰባለሁ በኬጢያዊ በኤፍሮን እርሻ ላይ ባለችው ዋሻ ከአባቶቼ ጋር ቅበሩኝ እርሷም በከነዓን ምድር በመመሬ ፊት ያለች አብርሃም ለመቃብር ርስት ከቄጥያዊ ከኤፍሮን ከእርሻው ጋር የገዛት ባለ ድርብ ክፍል ዋሻ ናት አብርሃምና ሚስቱ ሣራ ከዚያ ተቀበሩ ይስሐቅና ሚስቱ ርብቃ ከዚያ ተቀበሩ ከዚያም እኔ ሊያን ቀበርኋት እርሻውና በእርሷ ላይ ያለችው ዋሻ ከቄጢ ልጆች የተገዙ ናቸው ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋው ላይ ሰብስቦ ሞተ ወደ ወገኖቹም ተከማቸ ኦሪት ዘፍጥረት ምዕራፍ አምሳ ዮሴፍም በአባቱ ፊት ወደቀ በእርሱም ላይ አለቀሰ ሳመውም ዮሴፍም ባለመድኃኒቶች አገልጋዮች አባቱን በሽቶ ያሹት ዘንድ አዘዘ ባለ እስራኤልን በሽቶ አሹት አርባ ቀንም ፈጸሙለት የሽቶ መደረጊያው ወራት እንደዚሁ ይፈጸማልና የግብፅም ሰዎች ሰባ ቀን አለቀሱለት የልቅሶውም ወራት ባለፈ ጊዜ ዮሴፍ ለፈርዖን ቤተ እንዲህ ብሎ ተናገረ እኔ በፊታችሁ ሞገስን አግኝቼ እንደሆኑሁ ለፈርዖን እንዲህ ብላችሁ ንገሩት አባቴ አምሎኛል እንዲህ ሲል እነሆ እኔ እሞታለሁ በቈፈርሁት መቃብር በከነዓን ምድር ከዚያ ቅበረኝ አሁንም ወጥቼ አባቴን ልቅበርና ልመለስ ፈርዖንም ውጣ አባትህንም እንዳማለህ ቅበረው አለው ዮሴፍም አባቱን ሊቀብር ወጣ የፈርዖን ሎላልትም ሁሉ ከእርሱ ጋር ወጡ የቤቱ ሽማግሌዎችም የግብፅ ምድር ሽማግሌዎችም ሁሉ የዮሴፍም ቤተሰቦች ሁሉ ወንድሞቹም የአባቱን ቤተሰቦች ወጡ ልጆቻቸውንና በጎቻቸውን ከብቶቻቸውንም ብቻ በጌሳም ተዉ ሰረገሎችም ፈረሶችም ከእርሱ ጋር ወጡ ሰራዊቱም እጅግ ብዙ ነበር በዮርዳኖስ ማዶ ወዳለችው ወደ አጣድ አውድማ መጡ እጅግ ታላቅ በሆነ በጽኑ ልቅሶም አለቀሱለት ለአባቱም ሰባት ቀን ልቅሶ አደረገለት በዚያች ምድር የሚኖሩ የከነዓን ሰዎችም በአጣድ አውድማ የሆነውን ልቅሶ ባዩ ጊዜ ይህ ለግብፅ ሰዎች ታላቅ ልቅሶ ነው አሉ ስለዚህም የዚያን ቦታ ስም አቤል ምጽራይም ብለው ጠሩት እርሱም በዮርዳኖስ ማዶ ነው ልጆቹም እንዳዘዛቸው እንደዚያው አደረጉለት ልጆቹም ወደ ከነአን ምድር አጓዙት ባለ ሁለት ክፍልም በሆነች ዋሻም ቀበሩት እርሷም በመመሬ ፊት ያለች አብርሃም ለመቃብር ርስት ከኬጥያዊው ከኤፍሮን ከእርሻው ጋር የገዛት ዋሻ ናት ዮሴፍና ወንድሞቹ አባቱንም ሊቀብሩ ከእርሱ ጋር የወጡት ሰዎች ሁሉ አባቱን ከቀበረ በኋላ ወደ ግብፅ ተመለሱ የዮሴፍም ወንድሞች አባታቸው እንደ ባዩ ጊዜ እንዲህ አሉ ምናልባት ዮሴፍ ይጠላን ይሆናል ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል ወደ ዮሴፍም መልእክት ላኩ እንዲህም አሉት አባትህ ገና ሳይሞት እንዲህ ብሎ አዞአል ዮሴፍን እንዲህ በሉት እባክህ የወንድሞችህን በደል ኀጢአታቸውንም ይቅር በል እነርሱም በአንተ ከፍተውብሃልና አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ዮሴፍም ይህን ሲሉት አለቀሰ ወንድሞቹ ደግሞ መጡ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት ዮሴፍም አላቸው አትፍሩ እኔ በእግዚአብሔር ፈንታነኝን እናንተ ክፉ ነገርን አሰባችሁብኝ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አሁንም አትፍሩ እኔ እናንተንና ልጆቻችሁንም እመግባችኋለሁ አጽናናቸውም ደስ አሰኛቸውም ዮሴፍም በግብፅ ተቀመጠ እርሱና የአባቱም ቤተ ሰብ ዮሴፍም መቶ አስር ዓመት ኖረ ዮሴፍም የኤፍሬምን ልጆች እስከ ሦስት ትውልድ አየ የምናሴ ልጅ የማኪር ልጆችም በዮሴፍ ጭን ላይ ተወለዱ ዮሴፍም ወንድሞቹን አለ እኔ እሞታለሁ እግዚአብሔርም መጎብኘትን ይጐበኛችኋል ከዚህችም ምድር ያወጣቸዋል። ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል ዮሴፍም የእስራኤል ልጆች እግዚአብሔር ሲያስባቸው አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው ዮሴፍም በመቶ አሥር ዓመት ዕድሜው ሞተ በሽቶም አሹት በግብፅ ምድር በሳጥን ውስጥ አኖሩት